For we are opposed around the world by a monolithic and ruthless conspiracy that relies primarily on covert means for expanding its sphere of influence, on infiltration instead of invasion, on subversion instead of elections, on intimidation instead of free choice, on guerrillas by night instead of armies by day. It is a system which has conscripted vast human and material resources into the building of a tightly knit, highly efficient machine that combines military, diplomatic, intelligence, economic, scientific, and political operations. Its preparations are concealed, not published. Its mistakes are buried, not headlined. Its dissenters are silenced, not praised. No expenditure is questioned, no rumor is printed, no secret is revealed. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ 20/11/22 ከእንግሊዝ ሀገር ከለንደን ዋና ከተማ የሚተላለፍላችሁ ፕሮግራም አሁን ይጀምራል። እንዴት ናችሁ? ያው ፋሚሊየር ተምብኔል ፌስስ አለው። ሁላችሁንም ሰላም ብያለሁ። ባለቤቴም ከጎኔ ትገኛለች እና እኔና በባለቤቴ ስም እንደ ያላችሁበት ሀገር እንደ የሰዓት አቆጣጠራችሁ ሁላችሁንም ሰላም ማለት እፈልጋለሁ። ለፕሮግራሙ አዲስ የሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ደግሞ የደውሉን ምልክት ብትጫኑ አዲስ ፕሮግራም ስንሰራ ወደ እናንተ አስቀድመን አለርት እናደርጋችኋለን ማለት ነው። ኤሶፕ ኢትዮጵያ ዛሬ እንደተለመደው በፌስቡክ በዩቲዩብ እና በቴሌግራም ላይቭ እየተላለፈላችሁ ይገኛል። እንግዲህ ለሌሎቻችሁን ከኛ ጋር ሆነው ለሌሎች ሰዎች ፕሮግራማችንን እየተከታተሉ ላልሆኑት ኤሶፕ ኢትዮጵያ አሁን ፕሮግራሙን ጀምሯል። ገባ በሉልን። ሰላም እያላችሁ ነው። ይኸው ሰላም እያለ ነው። እኛም እንግዲህ አዲስ የሆናችሁ ለፕሮግራማችን ኤሶፕ ኢትዮጵያ የፌስቡክ እና የዩቲዩብ ፔጅ ብቻ ሳይሆን ያለው የቴሌግራምን ፔጅ አለው። ስለዚህ ራስዎን ከቻናላችን ጋራ ቤተሰብ ብታደርጉ ከኛ ብቻ ሳይሆን ከብዙ ሺህ የሚቆጠሩ የኤሶፕ ኢትዮጵያ ቤተሰቦች ወቅታዊ የሆነ እናንተን እርሶን ቤተሰቡን ትውልድን በአጠቃላይ የሚያነቃ መረጃና ኢንፎርሜሽንና ትምህርት ዕውቀት ሊያገኙ ይችላሉ። ስለዚህ የቴሌግራም ቻናላችንን የሚቀላቀሉ የት ነው የቴሌግራም ቻናሉ ምንድነው ካላችሁ ስክሮል በሚያደርገው ከበታች ታገኙታላችሁ። ካልሆነ ደግሞ በዲስክሪፕሽን ላይ ከፕሮግራሙ በኋላ ማግኘት ትችላላችሁ። ኤሶፕ ኢትዮጵያ ነው የሚባለው። የድረ ገጽም አለን። esopethiopia.com ብላችሁ ብትፈልጉን በድረ ገጻችንም ታገኙናላችሁ። ላለፈው ኤሶፕ ኢትዮጵያ ድረ ገጹ ለትንሽ ጊዜ ተቋርጦ ነበር። አሁን ግን አፕ ኤንድ ራኒንግ ነው እየሰራ ነው። ስለዚህ ፕሮግራሙን ለማየት ነው በዌብሳይት ነው በድረ ገጽ ነው መከታተል ለምትፈልጉ የምትሉ ሰዎች ደግሞ በዛ ልታገኙን ትችላላችሁ። እንግዲህ በፕሮግራሙ ሂደት ጥያቄዎች እንደተለመደው አስተያየት ቢኖራችሁ አስተያየታችሁን ብታስቀምጡልን፣ ጥያቄዎቻችሁን በአይዲያ ሩም ውስጥ በኮሜንት ሴክሽን ላይ ብታስቀምጡልን ባለቤቴ እንደ አስፈላጊነቱ ወደ እኔ ፎርወርድ ታደርጋቸዋለች። እኔም እያየው ነው እና እንግዲህ ሁላችንም እየተሳተፍን ፕሮግራሙን በደማቅ ሁኔታ ዛሬ እናሳልፋለን ማለት ነው። እንግዲህ አብራችሁን እስከ ፕሮግራሙ ፍጻሜ ድረስ ቆዩን በማለት ፕሮግራማችንን እንጀምራለን። ዛሬ እንደተለመደው በጣም ጠቃሚ ያልናቸውን ወቅታዊ የሆኑ ጉዳዮችን ይዘን ቀርበናል። እንግዲህ የምንወያይባቸውን በመርሃ ግብሮች ደረጃ ማለት ነው። እንግዲህ የምንቆይባቸው መርሃ ግብሮች የሚከተሉት ናቸው። እንደተለመደው ሌተስት አፕዴት ይኖረናል። በሌተስት አፕዴታችን ባለፈው ከተገናኘን በኋላ በዓለማችን አንፎልድ ያደረጉ የተከሰቱ ነገሮችን በተጨማሪም ደግሞ ያላየናቸውን ኤሶፕ ኢትዮጵያ
ከዚህ በፊት የቀደመም እንኳን በቀደመ ጊዜም በዓለማችን የተከናወኑ ሁኔታዎች ቢኖሩ ያላየናቸው ግን እኛ ዓለምን ከመዋጀት ጉዳይ ጋራ ብናነሳቸው ጠቃሚ ናቸው የምንላቸውን ስላይዶች አይተን እናያለን። ቪዲዮዎችም ካሉን በዛው እናያለን ማለት ነው። ከዛ በመጀመሪያው መርሃ ግብራችን ዛሬ በሁለት መርሃ ግብር ብቻ ነው የሚኖረን እና የመጀመሪያው እንግዲህ አዲስ ቃል ኪዳን ለእንግዳው ሃይማኖት በበራሪ ወረቀቱ ያገኛችሁት ነው። ግን ዛሬ እሱን በመጀመሪያ እናየዋለን። ኖርማሊ በበራሪ ወረቀት የደረሳችሁን በመጀመሪያ ነው የምናስተላልፈው፣ ግን ዛሬ በመጀመሪያ ርዕስነት እናየዋለን። በሁለተኛው ርዕሳችን የምናየው በጣም ወቅታዊ የሆነ አሁን የኢትዮጵያ ቤተ ክርስቲያን ወይም ገዳም በአሜሪካ ከመሰራቱ ጋር አብረን ለመማሪያ እንዲሆነን ጎን ለጎን የምናነሳው የባህታዊ ላዛረስ ታሪክ በሚል ርዕስ ከሜልበርን አውስትራሊያ እስከ ግብፅ በረሃ በጣም ኢንተረስቲንግ የሆነ ታሪክ ነው፣ የምንማርበት ታሪክ ነው። ሁለተኛው መርሃ ግብር ቤተሰቦቼ እንግና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ጠቃሚ የሆኑ ቁም ነገሮችን ነው የምናነሳው ዛሬ። ስለዚህ እንግዲህ አስተያየታችሁ አይለየን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ስለዚህ በዚሁ እንግዲህ ሁላችሁንም አዲስ ተቀላቀላችሁ ፕሮግራሙን ሰላም እያልኩ አንዳንድ እንትኖች እያነበብኩ ነው ኮሜንቶች ያሬድ መኮንን የጻፈውን ኮሜንት እያነበብኩ ነው። አምሹር እያነበባችሁት ነው። ኤኒዌይ ያሬድ እንደዛ የሆነ ነው። እስኪ እንቀጥል። በመጀመሪያው መርሃ ግብራችን እንግዲህ ዛሬ በሌተስት አፕዴት የምናየውን ወደዛ ልውሰዳችሁ። በሚገርም ነው እንግዲህ በሌተስት አፕዴታችን በመጀመሪያ ስላይድ የምናነሳው የደች ኒውስ .nl የዘገበውን አርቲክል ነው። ይህም በ19 ኖቬምበር እንግዲህ ዛሬ 20 አይደለ ትናንትና የወጣ አርቲክል ነው። በጣም የሚገርም ነው ቤተሰቦቼ። ፎሎ ዘ ስቲንግ ፖሊስ አንከቨር ክሮስ ቦርደር ማኒዩር ፍሮድ በሚል ርዕስ ነው እንግዲህ ያወጣው። በጣም ይገርማል። እንግዲህ ፎሎ ዘ ስቲንግ ማለት ሽታውን ተከተሉ ኦልሞስት ግማቱን ማለት እንኳን ለሚዲያ የሚመጥን ቃል አይደለም። ብቻ እንግዲህ የደች ፖሊስ የሆላንድ ፖሊስ ቤልጅየም እና ሆላንድ ነው መሰለኝ፣ በኋላ በአርቲክሉ ስናነብ እናየዋለን። የሚገርማችሁ ነገር ልክ ኦልሞስት ድሮ ፖሊስ የሚከታተለው ድራግ ሌላ ክራይም ነው የሚከታተለው፣ አሳዶ የሚይዘው እጅ ከፍንጅ የሚይዘው። አሁን ደግሞ እንግዲህ በዚህ በፎርዝ ኢንዱስትሪያል ሪቮሉሽን ተብሎ በዳቮስ አጀንዳ እና ይኸው አሁን እንግዲህ የጨለማው ማህበረሰብ ዓለምን በቁጥጥር ስር የዓለምን ሕዝብ በእጃቸው ላንበረክኩ የፈለጉ ሰዎች ኦልሞስት ባለፈው በሆላንድ ማዳበሪያ አታመርቱም፣ ከብቶቻችሁ ቁጥራቸው መቀነስ አለባቸው፣ ለክላይሜት ጥሩ አይደለም፣ የካርበን ኮንትሮል መደረግ አለበት እና ተብሎ መንቀሳቀሳቸውን አይተናል። ከዛ እንግዲህ ያው መንግስት ገበሬዎቹንም አልሰማም። ገበሬዎቹን ቢያምፁም ሰላማዊ ሰልፍ ቢወጡም ሚኒስትሮቹ ቢሮም ቢሄዱም ጽብሳቸውን ቢያሰሙም አልሰሙም። ያው በካናዳም እንደነበረው ትዝ እንደሚላችሁ ገበሬዎቹ ላይ ኦልሞስት ባንክ አካውንታቸውን ሰስፔንድ ማድረግ ምናምን አድርገው ነበረ። አሁን የሚገርማችሁ ነገር በድብቅ ማዳበሪያ የሚያመርቱ በባህላዊ ሁኔታ ማለት ነው እንግዲህ በፍግፍግ እያደረጉ ማዳበሪያ የሚያመርቱት እንደ ክራይም ሆኖ ኦልሞስት እንደ ድራግ ሆኖ ፖሊሶች አሬስት እያደረጉ ነው። ይህ አርቲክል የሚያሳየን ይሄን ነው። ፎሎ ዘ ስቲንክ ማለት እንግዲህ ያው ማዳበሪያ መቼስ ሽታ ይኖረዋል እና እንግዲህ አሁን ማዳበሪያ ማምረት እንግዲህ በጣም የሚገርም ነው። ለምን ለፕላኔቷ ለክላይሜት ቼንጅ ለክላይሜት እንትን ጥሩ አይደለም በሚል እንግዲህ የጨለማ ማህበረሰብ የሚንቀሳቀስበት በአጀንዳ ይዞ ያለውን ነው የምናየው። ባለም ወደሚገርም አቅጣጫ እየሄደች ነው። በዚህ ምክንያት እንግዲህ ፖሊስ አንከቨርስ ክሮስ ቦርደር ማኒዩር ፍሮድ እንግዲህ ይታያችሁ በጣም የሚገርም ነው። ፍሮድ እንደ ወንጀል ማዳበሪያ እንግዲህ ከከብቶቻቸው የሚገኘውን እበት እንግዲህ ወደ ማዳበሪያነት ለውጠው
ያው ፍግ የሚጠቀሙበት ያ እንግዲህ ለፕላኔቷ ጥሩ አይደለም ተብሎ ኦቨር እንግዲህ ይሄ ሁሉ እንግዲህ የሚሆነው ከአውራ ጉንፋኑ በኋላ የመጣ ፕሮቶኮል ነው። በጣም የሚገርም ነው። እና ይሄ በደች ብቻ ላንድ የሚቀር ነገር ሳይሆን ከትንሽ ጊዜ በኋላ እንደምናየው ዓለም አቀፍ በሆነ ምክንያቱም እየተሰበሰቡ እኮ ነው። ይኸው ኤልመሽክ እየተሰበሰቡ አይደል እንደ ግብፅ ውስጥ በዓለም ላይ እየተሰበሰቡ ነው። ከስኮትላንድም በ2021 ተሰብስበው አጽድቀው ነበረ። እየቀጠሉበት ነው ያለውና በጣም የሚገርም አቅጣጫ የዓለም ሕዝብ የተወሰደ መሆኑን ነው የምናነበው። ይኸው ደች ኤንድ ቤልጂየን ፖሊስ ሬድድ አድሬስስ ኢን ኑርድ እንግዲህ ቦታው ነው በርባንድ ሊምበርግ የሚባል ቦታ ሆላንድ ያላችሁ ሰዎች ይህን ነገር ሰምታችሁ ሊሆን ይችላል። on Thursday in a major case of international ነው እንግዲህ የሚለው ኢንተርናሽናል ማኑር እንግዲህ ፍግ ማለት ነው ማኔጅመንት ፍሮድ the NRC reporters በጣም የሚገርም ነው። ስለዚህ እንግዲህ አሁን እኛ ስናቅ አሁንም በሀገራችን የሚደረገው እንደዚህ ነው። እንግዲህ የእኛ መንግስት ይህንን ነገር ከነሱ ያው እንግዲህ ከነሱ ጋር አብሮ ስለሚሰበሰብ የእኛም መንግስት የዓለም ሌላው መንግስት በዚህ እንግዲህ የክላይሜት እንትን ውስጥ ኮንሰርን አለኝ የሚል በሙሉ ይህንን ወደ አገሩ አምጥቶ ኢምፕሊመንት እንደሚያደርግ ተፈጻሚ እንደሚያደርግ ይጠበቃል። በጣም የሚገርም ነው። ስለዚህ እንግዲህ ፍግ ለአትክልት እንስሳቶች ወስዶ ፍግ እንትን ማድረግ የማይፈቀድበት ዘመን ላይ መጥቷል። ለምንድን ነው ሲባል እንግዲህ በኋላ እንመጣበታለን። በጣም የሚገርም ነው። ስለዚህ በመጀመሪያው ስላይዳችን ያየነው ይህንን ነው። ከዛ በዚሁ ደግሞ በ14 ኖቬምበር ሰሞኑን ማለት ነው እንግዲህ ከ3 ቀን በፊት ወይ ከ4 ቀን በፊት ኢዩ አዲስ እንትን አውጥቷል፣ ኢንፎርሜሽን አውጥቷል። ኢዩ ሴይስ ይሄ እንግዲህ ባዮሜትሪክ አፕዴት .com ያወጣው አርቲክል ነው የምናየው። እንግዲህ ወቅታዊ ነገር ነው የምንዋጀው ቤተሰቦቻችን። ስለዚህ በጣም ዓለማችን ያለንበት ሁኔታ ምንድነው፣ ወዴት አቅጣጫ እየተወሰድን ነው ያለ ነው። ይሄ በውጭ ነው ያለው በእኛ ሀገር እየመጣ አይደለም ለምትሉት ደግሞ ያው እንግዲህ ኢትዮጵያ ያላችሁ ኢትዮጵያ አስቀድመን የምንዋጃቸውን የነበሩትን ነገሮች ኢንፎርሜሽኖች እንደውም በጣም በሚገርም አይነት ፍጥነት በአገራችን ወርደው እየተፈጸሙ ያለበትን ሁኔታ እያየን ነው። ዛሬ የምናነሳቸዋለን የተወሰኑትን። በጣም የሚገርም ነው። ስለዚህ ይሄ እንደ ድሮ በሩቅ አገር የሚደረግ ነገሮች ብቻ ሳይሆን ወደ አገራችንም እየገባ ያለ ነገር የጨለማ ማህበረሰብ እጁ አሁን እኛ ወደ እኛም ሀገር ወደ አህጉራችን ወደ አፍሪካ ወደ ሀገራችን ኢትዮጵያ እየመጣ መሆኑን በጣም ማየትና ማጤን ይኖርብናል። እንግዲህ ይህንን ደግሞ ስናውቅ ደግሞ ራሳችንና ቤተሰባችንን ማህበረሰባችንን ኮሚኒቲያችንን በምን አይነት ሁኔታ ነው ራሳችንን የምናሰናዳው፣ እንዴት አድርገን ነው ራሳችንን እንትን የምንለው ኢቨን ንስሐ ወስደን ከመዘጋጀት ጭምር ጋር እንደገና ደግሞ በመዘጋጀትም ደረጃ ይህንን እንዴት ነው አዌር የምንሆነው የሚለውን ነገር በጣም የሚጠቅመን ነገር ነው ማለት ነው። ከምንም በላይ የሚጠቅመን ጊዜ ነው። ምክንያቱም ጊዜው ያለንበትን ጊዜ ቁልጭ አድርጎ የሚያሳይ ነገሮች ስለሆነ እያነሳን ያለ ነው እና እንግዲህ EU says it can have a digital ID wallet by 24 እንግዲህ 2024 ማለት ነው። አሁን ያለንበት እንግዲህ ኦልሞስት 2022 እያገባደድን እየጨረስን ነው። እንግዲህ ኦልሞስት አሁን ኖቬምበር ነን ያለ ነው። ከዛ ዲሴምበር አለ፣ ጃንዋሪ አዲስ ዓመት ነው 2023 ነው። በ2024 ነው እንግዲህ በ2024 እንደ ፈረንጆቹ አቆጣጠር እንግዲህ የዲጂታል አይዲ ዋሌት ኦልሞስት እንግዲህ ሁሉ ነገር ዲጂታል ሆኖ በዓለም ላይ የአውሮፓ ህብረት ነው እንግዲህ የሚንቀሳቀሱበትን ነገር ነው እያመጡ ያሉት። እንግዲህ ይታችሁ እንግዲህ እነሱ እንኳን መግለጫ የሰጡት አሁን ነው። ግን እንግዲህ ወደ ሀገራችን የሆነው ያለው ነገር ደግሞ ምንድነው የሚለውን ነገር እናመጣለን። ለምንድን ነው ይሄ ነገር የሚገደን ስንል እንግዲህ ደግመን በኤሶፕ ኢትዮጵያ ስንነጋገር የነበረው ወደ ዲጂታል ከረንሲ በሚሆንበት ጊዜ አንደኛ ነገር በመጽሐፍ ቅዱስ እንግዲህ ቁጥሩ የሚለው ዲጂታል ቶኪንግ አባውት ዲጂታል። ስለዚህ ቁጥሩ ነው እንግዲህ ስለዚህ የአውሬው ቁጥር የአውሬው ስርዓት በአውሬው ቁጥር ውስጥ ስለዚህ የሰው ልጅ ቁጥር ነው የሚለው ነገር ደግሞ ይሄ ነገር የሚፈጸመው በሰው ልጅ ላይ ስለሆነ ከዛ በኋላ የሰው ልጅ ደግሞ መግዛትም መለወጥም ዝም አይችልበት ደረጃ ስለሚገባ ምክንያቱም ይሄ ሁሉ ግፊት የሰው ልጅን በካቴና እጁን አስሮ ወደ ኒው ወርልድ ኦርደር የዲያብሎስ
ዲያብሎስ ስርዓተ መንግስት የሚወስድበት ስርዓት ለማምጣት መሆነ መንቀሳቀሱን ከበፊት ጀምረን ስናይ ነበረ በኢትዮጵያ የነበረው አሁን እንግዲህ እየቀረበ the elephant in the room እንደሚሉት ኦልሞስት በፊት ዝሆኑ አይታየንም ነበር አሁን ግን ዝሆኑ በክፍል ውስጥ ያለው እየፈጠጠ እየመጣ የማንክደው በክፍል ውስጥ መኖሩን ትልቁ ዝሆኑ እውነታው ማለት ነው የማንክድበት ታይምና ጊዜ ላይ መቃረባችንን የምናይበት ምዕራፍ ላይ ደርሰናል እና ይሄ እንግዲህ የሚያሳየን ይሄ ነው እዩ በፊት ለፊት አሁን ድሮ አይደብቁም እና በፊት ለፊት እየተናገሩ ያለበት ጊዜ ላይ ደርሰናል the European Union is preparing for 2024 release of its digital ID wallet which would enable EU residents to store digital identity credentials such as ልብብላችሁ አድምጡ እዚህ ጋር national ID driving license bank account details and ወዘተርፈ ይህንን እንግዲህ ስንነጋገር የነበረው ነው እንግዲህ እንኳን ኦልሞስት በ2016 ይመስለኛል 2015 ወይ 13 አካባቢ በመንገድ ላይ ወጥቼ ስለዚህ ቀጥ ብሎ ይሄንን ሊያመጡ ነው ከዚህ በኋላ እንግዲህ ይሄ ነገር ዲጂታል አይደንቲቲው ከገባ በኋላ እነሱን የማይሰማ የጨለማ ማህበረሰብን ስርዓት የማያከብር ሊገዛ አይችልም ሊለውጥ አይችልም ድራይቪንግ መንጃ ፈቃድ ሊጠቀምበት አይችልም መንጃ ፈቃዱ ወደ ዲጂታል ስለሚቀየር በአውሮፕላን ብረሩ ቢባል መብረር አይቻልም የሚልበት ጊዜ እየመጣ ነው ስለዚህ እንኳን መናገር ከጀመርኩ ባቅሜ ቆይቻለሁ ይሄው እንግዲህ እንደምታዩት አሁን ይታያችሁ እነኚህ ሰዎች እኮ እንትናቸውን ምህዳራቸውን አይስቱም እኛንን ምህዳራችንን እየሳተን እየዘነጋን የምንቸገር እንጂ እነሱ ሁሌ በእቅድ ነው because አንድ ተርም አላቸው ዘሾ መስት ጎን የሚሉት አባባል አላቸው ሰዎቹ ሊሞቱ ይችላሉ ይሄንን ከደረው የነሱ አባቶች አያቶች ይሄን ስርዓት ወደፊት ተደርገው ዲያብሎስን የሚያገለግሉት ሲመጡ ነበር ግን እኛ እንዘናጋለን እነሱ የማይሞት ዲያብሎስ ስርዓት ይዘው ስለሆነ በዚህ ዓለም ያከብራቸዋል ያገናቸዋል ስርዓቱን በስርዓቱ ላይ ከፍ ያደርጋቸዋል ስለዚህ ፍጻሜውን በእነሱ በአያቶቻቸው ባይሆን በልጆቹ ወደፊት ልጆቻቸው ያሉ እንግዲህ ምክንያቱም ይሄ የኦልሞስት በዘር በአይዲያ በአስተሳሰብ ከክፉ ጋር የመቆራኘት ነገር ነው ለምን መረጡ ያንን መንገድ ሲባል እንግዲህ ለምን መረጡ ይሄ ራሱን የቻለው ታሪክ ነው በጣም የሚገርም ነው እንግዲህ በጣም የሚገርም ነው እኛ ብንሆን እንግዲህ አንመርጥም ግን እነሱ ይሄንን መንገድ ከድሮ ጀምረው መርጠዋል እየተንቀሳቀሱበት ነው the legislative process could be completed by next spring እንግዲህ ህጋዊው ሁኔታ ግን ደንቡ ግን by next spring ስለዚህ እስከ 2024 ሙሉ አይቆምም ማለት next spring እንግዲህ we're basically talking about እንግዲህ ወደ ጃንዋሪ ምናምን አካባቢ እንግዲህ ፍጻሜ ላይ ህጉ ደንቡ መውጣት ይጀምራል ስለዚህ በ2024 ግን የዓለም ህዝብ በሙሉ ይህንን ዲጂታል ዋሌት የሚባለውን ኢምፕሊመንት እንዲያደርግ ይጠበቃል ማለት ነው ተግባራዊ እንዲያደርግ Under the plan, EU member states will have 12 months to issue their wallets once the regulation is adopted. ይሄ ነው ከባዱ ነገር ስለዚህ አንዴ ይሄ ህጋዊው ትዕዛዝ ከወጣ በኋላ በአውሮፓ ያሉ ሰዎች በሙሉ 12 ወር ይኖራቸዋል ይሄንን እንዲያደርጉ ከዛ በኋላ በ12 ዊንዶ ታይም ውስጥ በዛ መስኮቱ ታይሙን ተጠቅሞ ዲጂታል ዋሌቱን እንትን ያላደረገ ማለት ማንነቱን በሙሉ እዚህ ዲጂታል እንትን ውስጥ ዳታ ውስጥ ያላስገባ አሁን እንግዲህ ሊገዛም ሊሸጥም ሊለውጥም መኪና ላይ ሊነዳም ባንክ አካውንት ሊኖርም በሆስፒታል ሊታከምም በአውሮፕላን ሊሄድም የማይችልበት ሁኔታ ይመጣል ማለት ነው ታዲያ ይሄ ዮሐንስ ራእይ ማለት ከዚህ በላይ ሌላ ዮሐንስ ራእይ አለ እንደ ትርጉም ይሄው እኮ ነው ይሄ ነገር ነው እንግዲህ አሁን ወደ እንትን እየመጣን ያለ ነው በጣም የሚገርም ነው እንቀጥልና እንነጋገራለን በጣም ነው የሚገርመው እንግዲህ ይሄ ነገር ነው አሁን ዛሬ ወደፊት መጥቶ በፍጥነት እኛ እንኳን እንግዲህ መነጋገር ከጀመርን ቆይተናል ግን ቅርብ ጊዜ በኋላ እንኳን ስለዚህ ማውራት ከጀመርን ወራቶች በፊት ነው ግን ያው ተከትሎ ያው የነሱን ነገር ስለሚከተሉ ያው በእኛ ሀገር መታወቂያን ዲጂታል በማድረግ እንግዲህ ምንድነው ባይ ዘ ዌይ እዚህ ጋር ይሄ ነገር እኮ መታወቂያን ነው እስካሁን እኛ ሀገር አልፈጠነም እንጂ በምዕራቡ ሀገር ለምሳሌ በእንግሊዝ እንግዲህ ብዙ ዓመት ነው እዚህ ሀገር ስኖር ታውቃላችሁ ነግራችኋለሁና ገና ይህንን ህዝቡን ሲያስለምዱት ቀጥታ አምጥተው
በቃ ዲጂታል አይዲ ከዛ ኮንትሮል ምናምን አይደለም ያሉት ምንድነው ኑሮን ፋሲሊቴት ያደርግላችኋል በፋይሊንግ እኛ ሀገር እንደሚደረጉ በዛ ሲስተም ከሚሆን በዲጂታል ቢሆን ያንድ ሰው ዳታው ፋይሉ ማንነቱ ስለሱ መንግስት የያዘው ፋይል ይወጣና ጉዳይ ለማስፈጸም ይቀላል በዛ ላይ ደግሞ ለማስፈጸም መቅለሉ ብቻ ሳይሆን አንድ የመንግስት ቢሮ ከአንድ መንግስት ቢሮ ጋር ስለ ሰውየው ያለው መረጃ ሰውየው ክላሰር ይዞ በሞተረኛ ሊላክለት አያስፈልግም በዛው በኮምፒውተር ኦንላይን ይላክለታል በሚል አይነት ስንጠቀምበት ነበር የነበረው እኛም ሀገር ወደዛ እንዲገባ ነው ተብሎ ነው የሚሰበከው አሁን እሱ እኮ ቢሆን ችግር የለውም እዛ ጋር ያቆም ግን ይሄ አይደለም ይሄ አሁን የዲጂታል አይደንቲቲ ጉዳይ በኢትዮጵያ መንግስት ብቻ ይዞት የሚያስቀረው ስለ እያንዳንዳችን ዳታ እሱ ሳይሆን አሁን ቀደም ብለን እንዳነበብነው this is international move ነው ግሎባል ሙቭ ነው ማለት ምንድነው ያውን ያለልኝ ዳታ ያለልኝ ቤተሰብ ዳታ የከበደ ያየለ የዓለሚቱ ዳታ እነኚህ በሙሉ ማለት ነው አሁን በኢትዮጵያ መንግስት ብቻ የሚቀር ሳይሆን ኢንተርናሽናል የሆነ ፋይል ዳታ ሲስተም ውስጥ ነው የሚገባው ይሄ ደግሞ ምንድነው ሲባል አሁን ዓለምን ለመቆጣጠር ያለው የጨለማ ማህበረሰብ ምክንያቱም ዲያብሎስ እኮ ዓለምን ነው መቆጣጠር የሚፈልገው እንጂ ሀገርን አይደለም ምክንያቱም የዚህ ዓለም ገዢ ስለተባለ ዓለምን ከነህዝቡ ከነመሬቱ ከነምናምኑ መቆጣጠር የሚፈልገው ከዛ በኋላ ነው እንትኑን ይሄንን ቫይሱን ያጠበቀ በሚወጣበት ጊዜ የሰው ልጅ የሚንበረከክበትን ተስፋ የሚቆርጥበትን እጁን ለዲያብሎስ የሚሰጥበትን በዮሐንስ ራእይ ላይ አታድርጉ እንደዚህ ከምታደርጉ ባትበሉ በረሃብ ብትሞቱ እንደዚህ ከምታደርጉ ባትጠጡ በጥም በምትሞቱ እንደዚህ ከምታደርጉ ብትራዙ የሚልበት እዛ ደረጃ ላይ ለማድረስ ቀስ በቀስ እየተንቀሳቀሰ መሆኑን ነው ማስተዋል ያለብን እንጂ ይሄ አሁን በሀገራችን ይህንን የፋይሉን ሲስተምንት ማድረጉ ስለሚያቀልና ምናምን እያለ መንግስትና የመንግስት ወናፍ ሚዲያው የሚናገረውን አይደለም መስማት ያለብን ምክንያቱም የኛ ዓለምን አሁን የዓለምን በዳቮስ ስር የሚሰበሰቡ ሰዎች በወርልድ ኢኮኖሚክ ፎረም ስር የሚሰበሰቡ ሰዎች የኛን መንግስታት ጨምሮ አሁን የሚሰበሰቡበት ስብሰባና በተሰበሰቡበት ስብሰባ ውስጥ የሚያጸድቁት በጋራ የወሰኑት ነገር የዓለምን ህዝብ ወደዚህ እንትን ውስጥ የሚያስገባ ነው ስለዚህ ይሄ አሁን የሚነገረው ስብሰብ ያደርግላችኋል ተብሎ የተቀረው ነገር በኢትዮጵያ ቀርቶ የፍኛን ፋይል ለማቀላጠፍ ነው ብለን ብቻ ካሰብን መስመሩን የሳት ነው እሱ ላይ ነው ይህን ደግሞ በሂደት የምናየው ነው እስኪ ካላያችሁ በኢትዮጵያ ይሄ ነገር ተጀምሯል እንግዲህ ከእሑድ እስከ እሑድ ዲጂታል አይዲ በአፋጣኝ መድረስ አለበት ተብሎ ነው እንግዲህ ይሄ ከምን ጋር ነው እንግዲህ ያው ጠቅላችን ከዳቮስ ከተመለሱ በኋላ አሁን ደግሞ ባለፈው እንግዲህ ግብጽ ስብሰባ ነበር ይህንኑ በተመለከተ ጉዳይ ነው እና እንግዲህ ይህንን በጥድፊያ እንዲህ እየተደረገ ከሌሎች እንደውም የአፍሪካ ሀገሮች ቀድማ ነው ውስጥ እየሄደች ያለች ሀገር ብትኖር ሀገራችን ነች እስኪ በዚህ ላይ አንድ ቪዲዮ ያለ እሱን አይተን እንመለስ የአዲስ አበባ ከተማ ነዋሪዎች ከ4 ወራት መቋረጥ በኋላም የመታወቂያ አገልግሎትን ዳግም ማግኘት ጀምረዋል። ሁሉም የከተማዋ ወሳኝ ኩነት ምዝገባና መረጃ ማዕከላት ይህንን አገልግሎትም እየሰጡ ይገኛሉ። እስካሁን ባለው ሂደት በከተማዋ ከተመረጡ 14 ወረዳዎች ውጪ በሁሉም አገልግሎት መስጫ ተቋማት የቀደመው የወረቀት መታወቂያ አገልግሎትን በዲጂታል መታወቂያ ተቀይሮ የተሰጠ መሆኑን የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታውቋል። እኔ ቪዲዮውን ተውላችኋለሁ። ረጅም ቪዲዮ ነው። ካላያችሁ ቴሌግራም ላይ አስቀምጥላችኋለሁ። ግን አምሹር አይታችሁታል በኢትዮጵያ ያላችሁ ብዬ አስባለሁ። ግን ማየት ብቻ በቂ እንዳልሆነ ነው እንግዲህ የምንረዳው። ብዙ ነገሮች አይተናል፣ በሚዲያ በመንግስት ሚዲያ በዓለም ሚዲያ አይተናል። ግን ዋናው ምንድነው? ማየት የሚችል አይን፣ በትክክል መስማት የሚችል ጆሮ ከሌለን በሁሉም ነገር እንደ በጎ አድርገን እንደነሱ የሚነግሩን ምክንያቱም ጠቃሚ ነው ብለው የሚነግሩንን ፋክት ብቻ እንይዝና ሌላውን ከጀርባ ያለውን መልእክት ላናውቅ እንችላለንና በእንደዚህ አይነት መንፈስ ነው ልንረዳ እና ልናደምጥ የሚገባው። ከዚህ ጋር አብሮ በተመሳሳይ ፍጥነት
ባዮሜትሪክ ጭራሽ እንግዲህ ባለፈው ፕሮግራምና ካለፈው ፕሮግራም በፊት እኛ እንኳን እነሱ ሳይናገሩት በፊት ያው ተናግረናል። ያው ባዮሜትሪክ ኢትዮጵያ ጭራሽ እንግዲህ አሻራውንም ሁሉንም የህዝቡን እያንዳንዱን ህብረተሰብ ማለት ነው እንግዲህ የኢንተርናሽናል ዳታ ውስጥ ለመክተት ያው ባዮሜትሪክም ተጀምሯል። በጣም የሚገርመው እንደ ሎጎም ደግሞ የተጠቀሙበት በጣም ምን አይነት የቀለሙ ምርጫም ራሱ በጣም የሚገርም ነው። እሱንም ደግሞ እስኪ አይተን እንመለስ። እንግዲህ ባለፈው ነው እንግዲህ ቤተሰቦች ታያላችሁ እኛ ባለፈው እንግዲህ ቅርብ ጊዜ ነው እኛ እንኳን ይሄ ነገር ሊመጣ ነው እንደ ብዬ ስነግራችሁ የነበሩት ያው ወዲያው እንኳን እንትን ያደረጉት። ስለዚህ እንግዲህ የመንቃት ሰዓታውን ነው። ሉክ አት ዘ ከለር ኤንድ ዘ ነምበር እያለ ነው ፋብ ቲዩብ። እውነት ነው፣ ተመልከቱ። በጣም የሚገርም ነው። እሱም ብቻ ሳይሆን ባለፈውም እቺ እንግዲህ የአበባዋን ነገር ባለፈውም ነገራችኋለሁ። እንግዲህ ያው እንደ ቄንጥም አድርገው እንደ ጌጥም አድርገው እንግዲህ አውጥተዋታል። በጣም የሚገርም ነው። እንግዲህ ይህንን ነገር ሁሉ በአንድ ላይ ማየት በጣም ኢምፖርታንት ነው። Peter, I have been in China for years, and now they start face recognition, ID payment for real. እያለ ነው። እውነት ነው። እንግዲህ ይሄ በሙሉ ታዲያ ወዴት ነው የሚሄደው ስንል በኢሶፕ ኢትዮጵያ የምንነጋገረው እንግዲህ ይሄን ሁሉ በዓለም ላይ ካንሰራፉ በኋላ ሶሻል ክሬዲት ሲስተም የቻይናዎቹ አይነት በቻይና የሚደረጉ አይነት ሶሻል ክሬዲት ሲስተም ውስጥ እንገባለን ማለት እያንዳንዳችን በምድር ላይ የምንኖር ሰዎች ፖይንት ሲስተም እንሆናለን ማለት ምንድን ነው? አንድ ልጅ ሲወለድ 1000 ፖይንት ወይም 700 ፖይንት እንደ ሀገሩ ምርጫ ይሰጠዋል። ከዛ በኋላ ያ ፖይንት እንግዲህ የኢትዮጵያ ምክንያቱም we are now global citizens የሚባል ተርም አይደለ ዓለም አቀፋዊ ዜጎች የሚል ተርም ስለመጣ አሁን ስለዚህ የዓለም መንግስት ምናምን የጨለማ ማህበረሰብ ተቻለው የጨለማ ማህበረሰብ የዳቢሎስን አቅጣጫ ምናምን እናገራለሁ ምናምን የሚል ሰው ከዛች ፖይንት ላይ በሩቁ ነው የሚቀነስለት። ስለዚህ ኤአይ የሚቆጣጠረው ሲስተም ስለሆነ አረበናት ስለ እግዚአብሔር እኔ ልጆች አሉኝ እኔ እኮ ባለቤት አለኝ ትዳር አለኝ በምን ላበላ ነው ብንልና ብናለቀስ እንኳን ኤአይ አይሰማም፣ ኮምፒውተር ነው አይሰማም። በቃ አለቀ። እዛ ሲስተም ውስጥ ነው። እነሱ ብቻ ከሩቆ ሆነው ለኤአይ አሳልፈው መስጠት ነው የዓለም ህዝብ እንዲገባ የሚፈልገው ወገኖች እዚህ ነገር ውስጥ ነው። በጣም የሚገርም ነገር እየመጣ ነው ያለ ነው። ስለዚህ አሁን ነው በጣም ያለው ዊንዶ በጣም ትንሽ ነው። በጣም እና በጣም የሚገርም አቅጣጫ እየሄድን ነው። ኦኬ ከዚህ ጋር አብሮ አምሹር ብዙዎቻችሁ ሰምታችኋል። በሶሻል ሚዲያው በፌስቡክም በዩቲዩብም በቴሌግራም ብዙ እንግዲህ ስለ ኤፍራጥስ ወንዝ መድረቅ እየደረቀ ስለመሆኑ ብዙ ሰምታችኋል። አንድ ወንድማችንም የማከብረው ወንድማችን ጥሩ ፕሮግራም ሰርቷል በራሱ ቻናል ላይ። ስለዚህ እሱን ሄዳችሁ ማየት ትችላላችሁ። እኔ ግን ከወንዙ መድረቅ ጋር አብሮ ተያይዞ ዛሬ በሌተስት አፕዴታችን እንድናየው የምፈልገው ሌላ በጣም የሚገርም ነገር ሰሞኑን ተፈጥሯል። ምን ያህሎቻችሁ እንዳያችሁ አላቅም። ይህን ነገር ደግሞ እንግዲህ ያያዛል አያያዝም ብለን የምንመረምርበት ሌላ ምዕራፍ ላይ ደርሰናል። ለማንኛውም የኤፍራጥስ ወንዝ አሁን ሳይሆን መድረቅ ቀስ እያለ ነው እየደረቀ የሄደው። ይሄ አርቲክልም እንግዲህ የምናነበው እሱን ነው። ከዚህ ጋር አብረን በመጽሐፍ ቅዱስ በዮሐንስ ራእይ ላይ የተነገሩ ጥቅሶች አሉ። ከዚህ የኤፍራጥስ መድረቅ ጋር በተያያዘ በሌላም መጽሐፍ ቅዱስ ክፍሎች ስለ ኤፍራጥስ መድረቅ እና ከሱ ጋር አብሮ ደግሞ በሚደርቅ ጊዜ አብሮ በዓለማችን በመጨረሻው ዘመን ስለሚከሰቱ ነገሮችም የተጠቀሱ ነገሮች አሉና ይህንን ጊዜ መዋጀቱ በጣም ኢምፖርታንት ነው። መጽሐፍ ቅዱስ እንግዲህ በዮሐንስ ራእይ የሚነግረን አንደኛው ያለበት ቦታ ይሄ ነው። 16-12 ትክክል ዮሐንስ ይፋጃል ሳሉ ታንኪዩ ዮሐንስ ራእይ 5ኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ፣
መንግስቱም ጨለማ ሆነች። ከስቃይም የተነሳ ምላሶቻቸውን ያኝኩ ነበረ። ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ። ከስራቸውም ንስሐ አልገቡም። ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይ መውጫ ለሚመጡ ነገሥታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ 3 ርኩሳን መናፍስት ሲወጡ አየው። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር የሚያስከትሏቸው ወደ ዓለም ሁሉ ነገሥታት ይወጣሉ። ይሄኛው ቃል እንደምታነቡት እንዳነበባችሁት እንግዲህ በአውሬው ዙፋን ላይ ስለሚፈስና በመጨረሻው ህዝብን የሚያስቱ ከሐሳዊው መሲህ እንግዲህ ይሄ በኋላ እንግዲህ ከሐሳዊው መሲህን ካየን በኋላ ሐሳዊው ኤልያስ አለው መሰለኝ። ሐሳዊው መሲህ እንግዲህ በሚገለጽበት ጊዜ ከተገለጸ በኋላ በዓለም ላይ ስቃይ ካደረሰ በኋላ ከዛ በኋላ ስለሚሆነው የሚነገር ነው የሚመስለኛው እንደምናደቡት። አምስተኛውን ጽዋ በአውሬው ዙፋን ላይ ነው ማለት የአውሬው ዙፋን ኦልሬዲ ካየን በኋላ ነው እንግዲህ ይታያችሁ። ይሄ ከዛ በኋላ ስድስተኛውን ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይ መውጫ ለሚወጡ ነገሥታት መንገድ ተሰናዳላቸው። ስለዚህ ከዛ በፊት ይሄ እንግዲህ ከዛ በኋላ የሚሆነው ከዛ በፊት እንግዲህ አውሬውን እስካሁን ስላላየን ነው። እኔ እንደሚገባኝ እንደዚህ ነው። ግን እንቀጥል እስኪ ከዚህ ጋር አብረን ማየት ያለብን እንግዲህ ሞሮቨር ዛ አማውንት ኦፍ አሁን እንግዲህ ከዚህ ጋር እየደረቀ በሂደት ቀስ እየደረቀ ደርቆ አልጨረሰም ገና የኤፍራጥስ ወንዝ ግን በመድረቁ ነገር ጀምሯል። እንግዲህ ከዚህ ጋር አብሮ በአካባቢው እንግዲህ ሲሪያ እና ኢራቅ አካባቢ ያሉ ወንዝ ነው። ድርቅ እያመጣ ነው። የወተር እጥረት እየመጣ ነው። ከዚህ ጋር አብሮ የውሃ የወተር ድርቅ በሚመጣበት ጊዜ ደግሞ እንግዲህ ብዙ ሰዎች ምንድነው በውሃ ሰበብ ይመጣል የሚባለውን ጦርነትን አብረው ይናገራሉ። በውሃ ሰው ልጅ ተጠማው እንግዲህ ወደ ጦርነቱ መግባት አይቀርም። ይሄ ነገር ደግሞ እየሆነ ያለው በሲሪያና በኢራቅ እና በተርኪ አካባቢ በዚህ ብቻ ሳይሆን አሁን በትንቢት እንግዲህ እንዳነበብነው በመጽሐፍ ቅዱስ ከአባይን ወንዝ ወደ ግብፅ ዘልቆ እንዳይሄድ እግዚአብሔር ባደረገው ጊዜ በግብፅ አገር ሬሳ በሬሳ ላይ ይሆናል የሚለውም ደግሞ ትንቢትም ከዚህ ጋር አብሮ ብዙ ሰዎች እያነበቡ ይናገራሉ። ለማንኛውም እንግዲህ የኤፍራጥስን ወንዝ ያለበትን ሁኔታ እስኪ አንድ ቪዲዮ አይተን እንመለስ። እንደምታዩት ነው እንግዲህ ድሮ በጣም ትልቅ ወንዝ ነው። በጣም ትልቅ ወንዝ ነው። ይሄ አሁን የደረቀው ቦታ በሙሉ ኦልሞስት እንግዲህ ወንዝ ከፍተኛ እንትን ፍሳሽ የነበረበት ቦታ ነው። በጣም የሚገርማችሁ ነገር ይሄንን ቪዲዮ በመመለከትበት ጊዜ እንግዲህ ደርቆ በሚልበት ጊዜ በሚጨርስበት ጊዜ ምንም የሚጠጣ እንትን የሚልም ነገር አይኖርም ማለት ነው። ጽዋውን እንግዲህ በአውሬው ዙፋን ላይ ከዚህ እንግዲህ አሁን የአውሬው ጊዜ ለመገለጫ በጣም ታንኪዩ ኢትዮጵያ ስፓይ ኢሳያስ 19 ላይ ነው አባይ ይደርቃል የሚለውን ያስቀምጠው። እኔም እዛ ላይ ነው ያነበብኩት ከዚህ በፊት ታንኪዩ። እና እንግዲህ ትንሽ ጊዜ እንዳለን ነው እኔ የምረዳው። በጣም አውሬው ሊገለጽ ሐሳዊው መሲህ ሊገለጽ ያለው ጊዜ በጣም መፍጠኑን ነው ወገኖች የምናየውና ይህን ደግሞ ዝም ብዬ አይደለም የምለው። ኢትዮጵያ እንደምታውቁት እንግዲህ በእስራኤል እየተደረገ ያለውን ደፋ ቀና የሚሉት ራባዮቹ እንዴት ወልካም ለማድረግ እንዴት ሊቀበሉ እንዴት መቸኮላቸውን ሐሳዊው መሲህ እንዲገለጽ ለዓለም ይፋ ሊያደርጉት እንዴት እየተጣደፉ እንደሆነ ብዙ ተነጋግረናል። እዛ ውስጥ መግባት ዳግም አያስፈልግም። ይህንም ከዛ ጋር ማየት ያስፈልጋል። እንግዲህ ይሄ ሁሉ ውሃ የነበረበት ቦታ ነው። ይህ ቪዲዮን እኔ ተውላችኋለሁ። ትንሽ ፎረድ እያደረግኩ ባይሆን ላሳያችሁና እንግዲህ ይተውላችኋለሁ ለማየት እንደምትፈልጉ። ይኸው እንስሶች ሁሉ እዚህ የሚጠጡት በቃ በጣም ችግር ሆኖባቸው እያያችሁ ነው። ኦልሞስት እየደረቀ ነው። ትንሽ ጊዜ በኋላ
ላይኖር ሁሉ ይችላል ማለት ነው። በጣም የሚገርም ነው። እና ይሄ እንግዲህ ውሃ የነበረበት ቦታ ነው። ኦልሞስት እየደረቀ ነው ማለት እንግዲህ መሀከል አካባቢ ነው ማለት ነው ያለው። ሙሉውን ቪዲዮ አስቀምጥላችኋለሁ ታይም ከመቆጠብ አንፃር በጣም የሚገርም ታይም ውስጥ እየገባን ነው ማለት ነው ወገኖች። ኦኬ ከዚህ ጋር ግን አብረን ቅድም እንደነገርኳችሁ ይሄ ነገር ግራጁዋሊ ነው እየደረቀ ያለው። አሁን በ2022 ነው ይሄ ነገር በቃ የኤፍራጥስ ወንዝ ደረቀ፣ ስለዚህ በመጽሐፍ ቅዱስ ላይ የተደረገው የሆነው ነገር አሁን በቃ እውን ሊሆን ነው ብለው ብዙ ሰዎች መናገር የጀመሩት። ግን የበፊት የቀደሙ አርቲክሎችን ስናነብ ቱርክ ማለት ነው ተርኪ ልክ እንግዲህ ይህንን ኤፍራጥስን ኦልሞስት ዘልቆ ወደ ሲሪያ እንዳይገባ ወደ ኢራቅ እንዳይገባ ከዚህ ጋር እንግዲህ አብረን ወገኖቼ ማየት ያለብን ነገር የኢራቁን ጦርነት ብዙ ሰዎች ይናገራሉ። በሲሪያ ላይ የተደረገው ጥቃት ሁሉ ከዚህ ጋር ከኤፍራጥስ መድረቅ ጋር ያያይዙታል። አንዳንድ ሰዎች ጥናት የሚያጠኑ ሰዎች በተለይ የሃይማኖትን ነገር ከሳይንሳዊ ከታሪካዊ ነገር ጋር የሚያጠኑ ሰዎች በጣም የሚገርም ነገር ነው። መጽሐፍም በዚህ ጉዳይ ላይ ወጥቷል። እና ሆን ብላ ተርኪ እያደረቀች መሆኑን በ2021 በ14 ጁን የወጣ አርቲክል ነው ማሳያችሁ። ሌሎች ብዙ አርቲክሎች ተጽፈዋል ስለዚህ ጉዳይ፣ እናንተም ሰርች ብታደርጉ ታገኙታላችሁ። Turkey is reportedly depriving hundreds of thousands of people of water. The nation has been accused of breaking እንግዲህ የዩናይትድ ኔሽንን አግሪመንት ሰብራ ነው የሚለው። እንግዲህ አሁን በአባይ ተፋሰስ ሀገሮች ኢትዮጵያ አደረገች እንደሚባለው ማለት ነው። ይሄ አይነት ውዝግብ ነበረ እና እንግዲህ ኤፍራጥስ ወደ ሲሪያ ዘልቆ እንዳያልፍና የሲሪያ ሕዝብ ጥም ላይ እንዲሆን የውሃ ችግር እንዲገጥመው እያደረገች ያለችው ተርኪ ነች ብሎ ይህ አርቲክል ይናገራል። ይኸው እንደምታዩት ተርኪ has reportedly broken it is 1987 እንግዲህ በ1987 እንደ አውሮፓውያን አቆጣጠር ተርኪ ከሲሪያና ከኢራቅ ጋር የገባችው በዩናይትድ ኔሽን የተስማሙበትን ስምምነት ጥሳ ነው የሚለው። እንግዲህ agreement with Syria and Iraq to ensure a minimum flow of 500 cubic meter ውሃ ፐር ሰከንድ ማፈስ ነበረባት። እሱን እያደረገች አይደለም። በዛ ምክንያት 60% of which goes to Iraq 200% እንግዲህ እናንተ ሙሉን አንብቡት። ግን ይሄንን ሳታደርግ በቃ እንትን በማድረጓ ምክንያት ነው ይሄ ድርቁ እየመጣ ያለው። ይሄንን አሁን ከምን ጋር ነው? አሁን ስላችሁ ትንቢቱ አይፈጸምም፣ ትንቢቱ እንትን የማይሆን ነገር ነው እያልኳችሁ አይደለም። የጨለማ ማህበረሰብ ይቸኩላል ነው እኔም ብለው ይቸኩላል። ይሄንን እኔ ሳነብ አሁን ይቸኩላል ላይክ ይሄ ነገር እንዲሆን ይቸኩላል። የኛንም የከፋታችን ወደ እግዚአብሔር አለመቅረባችን እሱንም አብረን እንትን አይተን ነው። ምክንያቱም አባቶቻችን ሲያስተምሩ እግዚአብሔር የሚጠፋውን ሰው በፈቃዱ ንስሐ ሳይገባ በቃ ዝም ብሎ እስከ መጨረሻው ድረስ ባክ በደንብ እስከ መጨረሻው ጊዜ ድረስ ጊዜ ተርፎኛ ኃጢአቴን እየሰራው ኖሬ ከዛ በኋላ በመጨረሻ አንድ ቀን ሲቀረኝ ምናምን ንስሐ ገባለሁ የሚለውን አይደለም። ስለዚህ እሱ በራሱ ፋንታ መሞቻውን ጊዜ ያውቅምና እግዚአብሔር ብቻ ለመትረፍ ሁላችንን ያብቃን፣ መንግስቱን ለመውረስ ያብቃን። ግን በዛ አይነት ሁኔታ እንደ በኖህ ዘመን እንዳሉ ሰዎች ነው የሰው ሊጠፋ ይችላል። በዚህ ምክንያት አባቶቻችን ሲያስተምሩ እግዚአብሔር የሚገደው በመጨረሻው ዘመን ስለሚተርፉት ሰዎች ነው፣ ንስሐ ስለሚገቡ ሰዎች ነው የሚለውን ታይም እናያለን። ስለዛ ሲል እግዚአብሔር ይታገሰናል፣ ይጠብቀናል። ምክንያቱም እግዚአብሔር የፍቅር አምላክ ስለሆነ ሁላችንም ብንተርፍለት ደስ ስለሚለው በእድሜ ላይ እድሜ እየጨመረልን የምንተርፍበትን ጊዜ ያመጣል። የዲያብሎስ ፈቃዱ ደግሞ መቸኮል ነው። የዲያብሎስ ፈቃዱ ደግሞ በቶሎ ሳንዘጋጅ ቶሎ እንትን ጎጣጎጥ ወደሆነው መንገድ ሁላችንም የምንገባበትን ታይም ማምጣት ነው። ሳንነቃ እንዲሁ እንደ ድንግዝግዝ እንዳል ለመውሰድ ነው። እና እንግዲህ የቱርክ ሰዎች ከዚህ ጋር በቱርክ ያሉ ህዝቡን ሳይሆን በቱርክ ያሉ የጨለማ ማህበረሰብ ጋር የወገኑ ሰዎች ይህንን እውነት ያደርጋሉ ለማፋጠን ምናልባት ሊሆን ይችላል። ይህንን ጎን ለጎን ማየት በጣም እንትን ነው ጠቃሚ ነው ብዬ አስባለሁ። ግን ይህንን ጎን ለጎን ማየት አለብን። ከዛ ያው በምዕራፍ 9 በዮሐንስ ራእይ ላይ ሌላ የተቀመጠውን ነገር ደግሞ ስንመለከት 6ኛውን መልአክ ነፋ፣ በእግዚአብሔርም ፊት
ካለ በወርቅ ከተሰራ መሰዊያ ቀንዶች እንደ ድምፅ ሰማው። መለከትም ያለው ስድስተኛው መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። እንግዲህ ይሄኛው ነው ደግሞ ይሄኛው በጣም የሚያስፈራ ነው። ምክንያቱም እኔ ይሄንን አሁን ስናነብ እንግዲህ ስለ ሰርን ነው የሚል ሰርን እንግዲህ የወደቁ መላእክት የታሰሩበትን ቦታ ዱዳይልን ከፍቶ የማውጣቱን ነገር እነሱ ራሳቸው ሲናገሩበት ነበር የነበረው። አዘር ዳይሜንሽን ጋር ካሉ ቢንጎች ጋር የሚያጨባብጠን እውቀትን የምንገበይበት ቴክኖሎጂ ላይ ደርሰናል ብለው መናገር ጀምረዋል። ከሱም ደግሞ ስራቸው ጋር ያለውን ሴታኒክ የሆነ ኦከልቲስት የሆነን ደግሞ ሀሳባቸውንና እቅዳቸውንም ስናይ ቆይተናል። ስለዚህ ይሄን ከዛ ጋር አዛምደዋለሁ። እንግዲህ ምናልባት መጀመሪያ ይሄኛውን አይተን ከዛ በኋላ ወደ ኤፍራጥስ በአውሬው ዙፋን ላይ ጽዋው የመፍሰሱን ነገር ምናልባት ይሄኛውን መጀመሪያ ከዛ በኋላ ያኛውን ማየት ይጠቅመናል ብዬ አስባለሁ። ግን እንግዲህ የሆነው ሌላውን እናንተ ሙሉን አንብቡት። ከዚህ ጋር ነው እንግዲህ የሚለው ግን ወረድ ብለን ስናነበው የሰው እንግዲህ በጣም ከባድ ታይም በዓለማችን ከአውራው ጉንፋን በኋላ እንግዲህ የጨለማ ማህበረሰብ በሚለቀቁት እነኚህ ክፉ መናፍስት ሳቢያ ሊያመጡብን የሚያስቡትን ኦልሞስት መቅሰፍት እያየን ነው። ሰዎች ሲሶ እንዲገደሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ ነው የሚለው። በጣም ከባድ ነገር ነው። እንግዲህ ይህንን በጣም ከዚህ ጋር አብረን ስናይ በጣም የሚያሳስብ ጊዜ እንዳለን እናውቃለን። በዚህ ምክንያት ይሆናል እንግዲህ የሐሳዊውን መሲህ የሚጠብቁ አውሬውን የሚያመልኩ በዚህ በምስጢራዊ ማህበረሰብ ውስጥ የተደራጁ ሰዎች አሁን ከቅርብ ጊዜ በኋላ ኦልሞስት ሴሌብሬሽን በሚመስል መልኩ ኦልሞስት ሴሌብሬት እያደረጉ ነው። ይህንንም ነገር የምናየው በብዙ አቅጣጫ ነው። አውሬው በዚህ ዓለም ላይ በገሃድ እንኳን ሳናየው በፊት መንፈሱ እየሰራ ነውና ለዚህ ነው አሁን የሶዶማያውም የትራንስጀንደሩም የሴጣኒስት የሆኑ እንትን በሙሉ አሁን ምድራችንን እየወረሰ እንደወረረሽኝ የምናየው መንፈሱ ስለተለቀቀ መሆኑን ምንም ግር የሚለን ጉዳይ ላይ አይደለም ማለት። አሁን ቅድም በመጀመሪያው እንደተነጋገርናችሁ ይሄኛውን ስናነሳ ቤተሰቦች አሁን ሰሞኑን ደግሞ ይሄ እንግዲህ በኖቬምበር 8 የወጣ አርቲክል ነው። አይኤፍአይኤል ሳይንስ አርቲክል ነው ያወጣው። ሌሎችም ዘግበውታል። ብዙ ያውም የሳይንስ አርቲክሎች ናቸው። በዓለማችን በአንዳንድ ቦታ እንደዚህ አይነት ሆል ኢን ኤርዝስ ማግኔቲክ ፊልድ ክራክስ ኦፕን ፎር 6 hours ስፓርኪንግ ሬር ፒንክ አውራስ። በጣም የሚገርም ነገር በዓለማችን እየተፈጠረ ነው ሰሞኑን ያለው። እነሱ ምን ብለው ይጠሩታል? የማግኔቲክ ፊልድ ክራክ ይሉታል። የማግኔቲክ ፊልድ ክራክ ማግኔቲክ እንግዲህ አሁን በሳይንሱ እንደምታውቁት ዓለማችን ሰስፔንድ ሆና እዚህ ውስጥ ያለችበት ሁኔታ ሁሉ ነገር ኢምባላንስ እንዲሆን ያለበት ሁኔታ በማግኔቲክ እንትኑ ነው ብለው ነው የሚያስቡት። ምክንያቱም አንደኛው አለበለዛ አንደኛው ላይ ይወድቃል፣ አንደኛው ከአንደኛው ጋር ይጋጭ ነበር። ግን በሁሉም ነገር እንግዲህ በማግኔቲክ ፎርስ ስለተቀመጠ አሁን ያ ማግኔቲክ ዓለምን የያዘ ተፈጥሮን ያለበት ሰውን በሰው ዳይሜንሽን ውስጥ መላእክቱን እነሱ እንግዲህ ይመኑ ሃይማኖ ያው በሌላው ነው የሚያምኑት እነሱ ደግሞ በዛው ዳይሜንሽናቸው እንዲቀመጡ የሚያደርገው ይሄ የማግኔቲኩ እንትን ነው፣ ፎርስ ነው የያዘው ሁሉንም። እሱ ክራክ ስንጥቅ ባገኘው ጊዜ እንግዲህ ይሄኛው ዓለሙ ከዛኛው ዓለም ጋር ነኛው ዓለሙ ወደዚህ ዓለም ድብልቅልቁ ይወጣል ማለት ነው። ስለዚህ የአንደኛ በዓለማችን የሚመጡ ከባድ ነገሮች ከዚህ በፊት አይተናቸው የማናቃቸው ነገሮች ይፈጠራሉ። በአይናችን እናያለን፣ በጆሮአችን እንሰማለን። ብዙ አይነት ነገሮች ኦልሞስት መንፈሳዊ ይዘት ያላቸው ነገሮች ለአይን የሚያጨበረብሩ ነገሮች ይፈጠራሉ ማለት ነው። ከነኚህ ውስጥ አሁን ሰሞኑን በዓለማችን የዓለም ሕዝብ እያስተዋለው ካለው ነገር ይሄንን ማግኔቲክ ክራክን
ይሄ ማግኔቲክ ፊልዱን ክራክ አድርጎ ኦልሞስት ለ6 ሰዓት ረጅም ጊዜ ነው ስፓርክሊንግ ሬር የሆነ ፒንክ እና ፒንክ ብቻ ሳይሆን ሌላም ቀለም አለው አሳያችኋለሁ አውራስ ብርሃን በሰማይና በአንዳንድ ቦታዎች መታየቱ ነው ኦልሞስት ሰንጥቆ ከሌላ ዳይሜንሽን ከሌላ ውሃ የሚወጣ የሚመስል ኦልሞስት አድማሱ ላይ የተዘረጋ ፐርፕልና ፒንክ ቀለም ያለው ኦልሞስት ይሄ አድማስ እንግዲህ ጠዋት እንደ ንጋት ሲወጣ እንደምናየው የፀሐይ አይነት ሳይሆን ይሄ ታይቶ የሰው ልጅ በማያውቀው ነው የሰው ልጆች እያዩ ነው በጣም የሚገርም ነው ይሄ እንግዲህ ዝም ብሎ አንድ እነሱ ኮንስፓይረሲ ቲዮሪስት እንደሚሉት ሳይሆን በጣም እንግዲህ በሚገርም ሁኔታ ሳይንሱ ነው እንግዲህ የዚህ ያዘገበ ያለው a particular strong solar storm cracked እንግዲህ የፀሐይ ጨረር ነው እነሱ ፈጠረው የሚሉት cracked a hole in Earth's magnetic field this week sparking some epic and rare pink auras No, the planet hasn't been attacked by intergalactic unicorn. ይሄ በሌላ ኤሊያኖች ምናምን ተመታ አይደለም መሬቷ ግን በማያውቁት ሁኔታ ይሄ ወጥቷል እነሱ እንትን ምንድነው የሚሉት እንግዲህ vivid በሆነ በሚታይ መልኩ vivid scenes were caught by Marcus Varkey guide for northern lights tour operator Greenlander in the skies above from Norway በኖቬምበር 3 ነው የታየው በኖርዌይ እንግዲህ ያላችሁ ሰዎች ስዊድን አካባቢ ያላችሁ ሰዎች እስኪ ያደመጣችሁን ከኛ ጋር ካላችሁ ስለዚህ ጉዳይ እስኪ ብትነግሩን ደስ ይላል ኤነርጂክ ፊልዱን እንትን አድርጎ ይወጣ ነው የሚለው እናንተ ሙሉውን አንብቡ ከታይም ለመቆጠብ አጣያ የታየው ነገር እንግዲህ ይሄው the US Today ዘግቦታል cracking Earth's magnetic field triggers extremely rare pink auras witnessed in Norway ይሄ USA Today ማውጣቶታል እንግዲህ በዚህ ጉዳይ ዴይ 7 ቪዲዮ ሰርቷል ዴይ 7 እንግዲህ ዴይ 7 አላወቁትም ዴይ 7 ማለት ነው እስኪ እንትን በሉልኝ በጣም የሚገርማችሁ ነገር ሰርን ላይ ከዚህ በፊት ይሄንን ኮላይደሩን በሚያንቀሳቅሱበት ጊዜ አንድ ፎቶግራፈር ነበር በሰማይ የሚፈጠረውን ማአት አይነት ከዚህ በፊት ታይቶ የማይታወቀውን ነገር ኦልሞስት ሰማይ የተከፈተ ሲመስል የተለያየ አይነት ላይት ቅርጽ በሚሆንበት ሁኔታ ባለፈው አሳይቻችኋለሁ ከዚህ በፊት በኢትዮጵያ ያላያችሁ ወደዛ ሄዳችሁ ማየት ትችላላችሁ የቀደመ ፕሮግራማችን እንደዚህም አይነት ነገር ተፈጥሯል ይሄ እንግዲህ ከምን ጋር ነው የሚያያዘው እግዚአብሔር ወቀው ኦልሞስት እንደዚህ አይነት ነገር ነው እንግዲህ ፎቶ የተነሳው ነው እንግዲህ ሬር ፒንክ አውራስ ቴምፖራሪ እንግዲህ ቀደም እንደነገርኳችሁ ፐርፕል እና ይሄው እንግዲህ ፒንክ ቀለም እንግዲህ እንደዚህ አይነት ነገር አይተናነቅ በዓለማችን ይሄ እንግዲህ ምንድነው ከሌላው ዳይሜንሽን ጋር ወደዚህ የመምጣት ነገር ነው እንግዲህ ተፈቱ ማለት ከእንደዚህ ነው ወይስ ምንድነው ይሄንን እንግዲህ በጣም በጽሞና ማየት ይኖርብናል the combination of cosmic event led to rare explosion of striking explosion ነበረው ፍንዳታ ነበረው በኦልሞስት ድምጽ vivid pink auras ወይ እንግዲህ ዝም ብሎ ላይቱ ይሆናል እንግዲህ እንደ ፍንዳታ auras the field Norway night sky the unusual colored light show lasting for around 2 minutes and was caused by crack እንግዲህ ሌሎችም ዘግቦታል ማየት ነው ይሄው ሌላም ደግሞ ላይቭ ሳይንስ ማውጣቶታል ስለዚህ አንድ አርቲክል ነው እንዳትሉ ሶላር ስቶርም smashes hole in Earth's magnetic sphere triggering extremely rare pink auras እንግዲህ በጣም ምናየው ነው በዚሁ እንግዲህ ቤተሰቦቼ ወደ መጀመሪያው የዛሬው ርዕሳችን እንገባለን እስካሁን ስንመለከት የነበረው እንግዲህ ሌተስት አፕዴታችን ነው እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በዩቲዩብ በፌስቡክ እና በቴሌግራም ላይቭ ነው እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ ላይክ አድርጉ የወደዳችሁት ከሆነ ፕሮግራማችንን ሼር አድርጉ ሌሎችም ከኛ ጋር እንዲሳተፉ ኦኬ እንቀጥል እሺ እንግዲህ የመጀመሪያው መርሃ ግብራችን ዛሬ አዲስ ቃል ኪዳን ለእንግዳው ሃይማኖት በሚል ርዕስ ነው ስለዚህ እንግዲህ ፕሮግራማችንን የመጀመሪያው መርሃ ግብራችንን አሁን እንጀምራለን ትክክል ያሬድ
ስለ ፐርፕል ሬን እንደሰራ ፐርፕል ባይ ዘ ዌይ ፐርፕል ሬን የሌላው የዲያብሎስ መጠሪያ ስሙ ነው ፐርፕል ሬን እያሉ ሲዘፍኑ ምክንያቱም ፐርፕል ሬን ያሬድ እዚህ ጋር ስላነሳው ነው ያሬድ መኮንን ከዚህ በፊት ሚስተር ካምፕም ሰርቶ ነበር ፕሮግራም አሳይቶናል እያለ ነው አላየሁትም ሊሆን ይችላል ግን ፐርፕል ሬን እንግዲህ ፐርፕል ሬን የሚል ዘፈንም አለ ፐርፕል ሬን ኦልሞስት ዝናብ እንደዙ በመጽሐፍ ቅዱስም ዝናብ መሬትን እንደ ሴት ዝናብን እንደ ወንድ በዘር እንዲመስሎት ከሰማይ ፈሶላት መሬት ስለምታበቅል ተብሎ እንደሚል በዚህ በጨለማው ማህበረሰብ ደግሞ ፐርፕል ሬን እያሉ ድምጽን የሚጠሩት ዲያብሎስን ነው የወደቀውን ሉሲፈርን ነው ስለዚህ ከዛ ጋራ በዛ አይነት መንፈስ ከሆነ የሰራው እርግጠኛ ነኝ እንደዛ አይነት መንፈስ ነው የሚሰራው ይሄ እንግዲህ እንደዛ ከሆነ በጣም ጭራሽ እንደውም አንድ ነገር ጭራሽ እንደውም ማስታወስከኝ እንደዛ ከሆነማ ከባድ ነገር ነው እንግዲህ አሁን ደግሞ ሌላ ዳይሜንሽን ደግሞ አስታወስከኝ ያሬዱ በጣም የሚገርም ነው ኦኬ እንቀጥል እንግዲህ ዛሬ በመጀመሪያው መርሃ ግብራችን ስለ ባለፈው የጀመርነውና አሁን ደግሞ ሌላ ማየት ያለብን ጉዳይ ስላለ ስለ ኮፕ 27 በዚህ በሻርም ኤልሼክ በኢጅፕት ሰሞኑን በተካሄደው ስብሰባ የመሪዎች ስብሰባ ላይ እንግዲህ ክላይሜት ቼንጅን ለመዋጋት በሚል ርዕስ መሪዎቻችን በተሰበሰቡበትን ጉዳይ በማንሳት እንጀምራለን የኛው መርሃ ግብራችንን አንቶኒዮ ጉተረስ የዩናይትድ ኔሽን መሪ የተባበሩት መንግስታት መሪ በጣም የሚገርም ንግግር ነው የተናገረው ኦልሞስት ዛቻም በሚመስል እና እስኪ እሱ ይሄንን ቪዲዮ አይተን እንመለስ The two largest economies, the United States and China, have a particular responsibility to join efforts to make this pact a reality. And this is our only hope. እንግዲህ ሪያሊቲ this pact ነው የሚለው ኦልሞስት እንደ ተኩሎች አንድ ላይ የሚያድኑት this pact together ነው አንድ ላይ እንግዲህ ሆኖ አሁን እዚህ ጋር በደንብ ላደመጠው ሰው የኒው ወርልድ ኦርደር መንግስታት ሁሉ ወደ አንድ ወደ መምጣት መንግስታት ብቻ አይደሉም ሃይማኖት መሪዎች ሁሉ ወደ አንድ ወደ መምጣት በምን ሰበብ ክላይሜት ቼንጅን በመዋጋት ሰበብ ለክላይሜቷ በማሰብ ሰበብ ተብሎ ነው ግን እየታወጀ ያለው እንግዲህ ኒው ወርልድ ኦርደር ነው በደንብ ልብ ብላችሁ እንግዲህ ተመልከቱ of meeting our climate goal ኦኬ ፐርፕል ሬን በሁለቱ መንገድ ነው የሚነበበው ዳላክ የምንትን መንገስን ብቻም ሳይሆን በሁለቱም መንገድ ነው እሱ ላይም ከዚህ በፊት ስለ ፐርፕል ሬን እንትን እዚህ ጋር አንድ ነገር ልናገር የጨለማ ማህበረሰብ በዚህ በነሱ ኮሚኒኬሽን ሚዲየም ድምጽና ፊደላትን እኩል ነው እንትን የሚያደርገው ስለዚህ ምስጥሩ በዛ ውስጥ ነው የሚደበቀው ለምሳሌ ፐርፕል ያው ዲሞኒክ እንትን ነው ያለበትን የነሱ መንግስት ነው ሬን ያው ይገዛል ነው አንድ እሱ ነው እንደገና ደግሞ ፐርፕል ሬን ዝናብም ነው ምክንያቱም አሁን ፐርፕል ሬን የሆነ ሚውዚክ ቪዲዮ አለው wasn't even raining እንትን በሚሉበት ጊዜ እና ሁለቱን አንድ ላይ አብረው ስትስቸው አይደለም እና ከዛ ጋር አብረ ይልኝ ቪዲዮን ቀጥል Okay. The two largest economies, the United States and China, have a particular responsibility to join efforts to make this pact a reality. And this is our only hope of meeting our climate goals. Humanity has a choice, cooperate or perish. It is either a climate solidarity pact or a collective suicide pact. በጣም ነው የሚገርመው ስለዚህ እንግዲህ ወይ አብረን እንሆናለን ወይ አብረን እንጠፋለን ሱሳይድ ፓክት ነው ስለዚህ ከዚች ውልፍች ማለት የለም ማለት ምንድነው ሌሎች አማራጮች የሉም ይሄ ነው በቃ አማራጩ ነው እንግዲህ ስለዚህ በዚህ ጀምረናል እንግዲህ ይሄንን አሁን ስንነጋገር ከዚህ በፊት ትዝ ይላችሁ እንደሆነ ቢሃይንድ ዘ ግሪን ማስክ ዩኤን አጀንዳ 21 ብለን
በዚች ሮዛ ኪዮሪ በጻፈችው መጽሐፍ ላይ አንዳንድ እንትኖች አንስተን አውርተናል እና ይህንን ዛሬም ልብ ማለት በጣም ይጠቅመናል ምክንያቱም አሁን በዓለማችን እየተወሰነልን እየተደገሰልን ያለው ነገር አብሮ በዚህ መጽሐፍ ውስጥ አስቀድሞ የተነገረ ነውና በደንብ ማየት ይኖርብናል እንግዲህ አሁን መሪዎቻችን በእንደዚህ በኮፕ 27 ስብሰባ ላይ በግብፁ ማለት ነው ወይም በስኮትላንድ ከዚህ በፊት የተሰበሰቡ ጊዜ ወይም በዳቮስም ሲሰበሰቡ የፕላኔታችን ክላይሜቷ አደጋ ላይ ነው ተብሎ የሚነገራቸው ይሄ ማስኩ like behind the green mask ስቶሪው ምንድነው ስንል የሚነገረው ባጭሩ በቢጫ የተቀመጠ ነው እንግዲህ we discovered recently that the planet is heating up አሁን ፕላኔቷ እየሞቀች ነው ስለዚህ the ice caps are melting እንግዲህ እንትን በረዶ ወደ አንታርክቲካ ወስደው ምናምን ያሳያሉ በዶኩመንተሪም ብዙ እንትን ይላል እየቀለጠች ነው እና ለዚህ ነው እንግዲህ ይሄ አሁን የዓለም ሙቀት እየጨመረ ያለው sea levels are rising በዚህ ምክንያት በረዶ እንግዲህ ወደ ውሃው በሚወድቅበት ጊዜ አይስበርጉ ምናምን ውሃው ከፍ ያለ ነው ስለዚህ ዓለማችን ወደ በጎርፍ የሚያጠቃልቃት የሚበዛበት ምክንያት በዚህ ነው ከዛ እንደገና ደግሞ ባዮዳይቨርሲቲ በዚህ ምክንያት እንግዲህ ብዙ የፋውናና ፍሎራው ምናምን በሙሉ ይጠፋል የእንስሳውና የእጽዋቱ ኪንግደምም እየጠፋ ይሄዳል ከዚህ ጋር there are too many people ደግሞ ይላል በዚህ ይሄን ደግሞ ሌላውን ደግሞ ይሄንን ደግሞ የሚያበዛው ምክንያት በከፋብሪካዎችና ከኢንዱስትሪዎች የሚወጣው ምንድነው ካርቦን ብቻ ሳይሆን የሰው ልጅ ራሱ የሚተነፍሰው ካርቦን ራሱ ለካርቦን ዳይኦክሳይድ ራሱ ለፕላኔቷ ጥሩ አይደለም መጀመሪያ ነገር እንትን ፕላኔቷ ራሱ እኛን አኮሞዴት ማድረግ የምትችለው በተወሰነ ቁጥር ስንሆንላት ብቻ አይደለም ነው ያለበለዛ ቁጥራችን ካልተቀነሰ የሰው ልጅ ቁጥሩ ካልተቀነሰ ካልሞተ ማለት ነው በሌላ አነጋገር አደጋ ላይ ነው የምንሆነው ስለዚህ ዲፖፑሌሽን አጀንዳ ብለው ይነግሩናል ከዛ ካርቦን ዳይኦክሳይድ is a greenhouse gas contributing to rise of temperature ስለዚህ ካርቦን ዳይኦክሳይድ በዚህ እንግዲህ ቅድም በመጀመሪያችን ላይ እንደነጋገር ነው ይሄውን እንስሳቶች ቁጥራቸው መገደል አለበት ካርቦን ዳይኦክሳይድ የሚያመነጩ እንትኖች ማኒዩር ማዳበሪያ እንትን ማለት ራሱ መቀነስ አለበት በዚህ ምክንያት የሰው ልጅ እንግዲህ ኦልሞስት በላቦራቶሪ የሚመረቱ ምግቦችን ወደ መብላት ስጋውም ራሱ ከከብቶች ሳይሆን ኦልሞስት በስቴም ሴል ሪሰርች የተገኙ ስጋዎችን በላቦራቶሪ የተመረቱ ምግቦችን ስጋዎችን ወደ መብላት መሄድ አለበት ወዘተርፈ ከዚህ ጋር ደግሞ አብሮ እናንተ ሙሉና ሙሉ ከዚህ ጋር አብሮ ደግሞ የአፍሪካው ህዝብ ንቃተ ህሊና ስለጎደለው ፕላኔቷን በደንብ መንከባከብ ስለማይችል እኛ ሪስፖንሲብል የሆነን ኃላፊነት የሚሰማን የነዳቮሱ የወርልድ ኢኮኖሚክ ፎረም ሰዎች ፕላኔቷን ከነሱ በሲስተም ወስደን እኛ እነሱን እየመገብን ፕላኔቷን ምክንያቱም አሁን ፕላኔቷ ነው አደጋ የወደቀባት ስለዚህ ይሄ አሁን የኛ ችግር ብቻ አይደለም የነሱ ችግር ብቻ አይደለም የነሱን ሀገር ባይንከባከቡ በስነ ስርዓቱ ጥቃቱ እኛንም በውጭ ያለነው ስለሚል ያገባናል ስለዚህ አሁን መንግስታቱን ማሳመንን ካልሆነ በማስማማት ካልሆነ በፎርስ ይሄንን ነገር መቆጣጠር አለብን የሚለው ላይ ነው እንግዲህ ይሄን ነው እንግዲህ መሪዎቻችን ተወስደው እዛ የሚሰበቁት ከዚህ ጋር ደግሞ አብሮ ይሄን ለማድረግ እንግዲህ ኢንተርናሽናል ካውንስል ተቋቁሟል ይሄ ኢንቫይሮንመንታል ኢኒሺዬቲቭ ተብሎ በእኛ ሀገር ብዙ ስብሰባ ነበረ እነሱም ሄደው እዛ ተሰብስበዋል ነን ገቨርንመንታል ይሄ እንግዲህ ኤንጂኦ ማለት ነው ተደርጓል ሎካል አውቶሪቲውን በታች በዞኖች በእንትኖች በወረዳዎች በክፍለ ሀገሮች የወረደ በእርዳታ ድርጅት ስር ይህንን ሐሳብ የሚሰብክና ዴንጀር ላይ ነን ብሎ የዓለም ህዝብ ከበለጠ ከሌለበት ስጋት የበለጠ እንዲልና የሚያደርግ ከዚህ ጋር ደግሞ አብሮ የሚያራግቡ እንግዲህ ይሄ ምንድነው ኤክስቲንክሽን ምናምን ኤክስቲንክሽን ሙቭመንት አሁን ባለፈው ደግሞ ስቶፕ ምናምን ኦይል የሚሉ ሙቭመንቶችን ገንዘብ የሚሰጣቸውን ግሩፖች እነኚህ ሰላማዊ ሰልፍ የሚወጡ አክቲቪስቶችን መንገድ ላይ እንትን በማድረግ የዓለም ህዝብ ካለበት እንትን በነሱ በፕሮብሌም ሪያክሽን ሶሉሽን ተሸውዶ ወደዛ እነሱ ወደሚያቀዱት ኮንትሮል ሲስተም መካኒዝም ውስጥ እንዲገባ የሚያደርግበትን ነገር ነው ሴትዮ ከመጀመሪያው ጀምሮ የጻፈችው በመጽሐፏ ለማስታወስ ያክል ነው
እንግዲህ ይሄን ለማድረግ ነው ቅድም እንግዲህ አሁን ከወሰኑትና በፊት ካየነው በኢሶፕ ኢትዮጵያ አንደኛው እንደ መፍትሄ አድርገው ያቀረቡት ጉዳይ በጣም የሚደንቅ ነው። ላየው ሰው በጣም የሚደንቅ ነው። ምን ያህል እንግዲህ በአገራችን ያሉ ሰዎች ይህንን ነገር ምሁሮቹ አገር በመምራት ላይ ያሉ ሰዎች አይተውት አስተውሎት እንደሆነ አላቅም እንጂ ይሄ እንግዲህ አሁን ወደ ሀገራችን እየመጣ ነው። ሰሞኑን እንደውም እኔ አሁን እዚህ ጋር ስላለመጣሁት ነው እንጂ መንግስት በመሬትና በከተማ ያሉ መሬቶች በክፍለ ሀገር ያሉ መሬቶች ደላሎች ስር እየወደቀ ምናምን የሚል አንድ እንትን አውጥቷል። ግን ከዚህ ጋር ኢንሎንግራን የሚያያዝና ቀስ ብሎ ወደዚህ የማምጣቱ አጀንዳ ቢያመጣው ምንም የሚገርመኝ ነገር አይደለም። ምክንያቱም እስካሁን ሲሄዱበት የነበረ ጉዳይ ስለሆነ የሚገርመው ነገር ይሄ ሪፖርት እንደሚያሳየን እናንተ እንግዲህ በራሳችሁ ታይምን ገብታችሁ ማየት ትችላላችሁ። ዝም ብሎ እኔ ያመጣሁት እንትን አይደለም። ዌብሳይታችሁ ላይ ገብታችሁ ማየት ትችላላችሁ። የሚገርማችሁ ዴት ፎር ኔቸር ስዋፕ ኢን አፍሪካ የሚል አጀንዳ ይዘው ከበፊት ጀምሮ በፊት እንደ መሞከሪያ አሉና አሁን ግን በስነ ስርዓት እየተንቀሳቀሱበት ያሉት ነው። ስለዚህ አሁን እንግዲህ እነኚህ ግሎባል ሲቲዝን የተባሉ ዘያንግ ግሎባል ሊደርስ የተባሉ ዓለማችንን የሚመሩ እንደነ ትሩዶር የእኛን መሪን ጨምሮ ሌሎቹም የአፍሪካ አሁን እንግዲህ ያንግ የተባሉ ይህ አሁን ሪቺ ሱናክንም የእንግሊዙን ጨምሮ ኦልሞስት አሁን አሳልፈው ለነሱ የሚሰጡበትን ነገር ያለምን ህዝብና ከናገሪቱ እያሳለፉ ነው። እንኳን ከርሰ ምድራቸው ውስጥ ምንም ነገር የለም። አፍሪካ ግን ከርሰ ምድር ውስጥ ብዙ ሀብት ያለው ሀገር ነው። ግን በምን አይነት ሁኔታ ምክንያቱም እኛ በመጨረሻው ዘመን አውሬው ወደ ግዙፋኑ ላይ በሚመጣ ጊዜ እኮ ከዓለም ህዝብ ራሳችንን ዘግተን ምድሪቷ የምታበቅል ምድር ስላለች እሷንም ቲማቲምም ምናምን እኮ ተሰላጣም ተክለን እያበቀልን ያንን ክፉ ዘመን የምናልፍበት 3 ዓመት መንፈቅ ነው የሚባለው እሱንም የምናልፍበትን ጊዜ እንዳናገኝ የምንደረግበት አጣብቂኝ ውስጥ እየገባን ነው። ትዝ ይለኛል እንደውም ባለፈው መንግስት ይሄንን እንኳን ከብት ማርባት አይቻልም የከተማን እንትን ጤና የከተማን ደህንነት ምናምን ከመጠበቅ አኳያ የተነሳ ከብቶች ከተማ ዋና ከተሞች ማርባት አይፈቀድም ምናምን የሚል ሙቭመንትም ነበር። አሁን ደግሞ ተጠናክሮም እንደሚወጭ እንሲ ለማንኛውም ይህ አካሄድ ወደዛ ነው እና ዴብት ፎር ኔቸር ስዋፕ ቤዚክሊ ባለፈው እንደተናገርኩት አሁንም ዛሬ ለማሳየት ምንድን ነው በማደግ ላይ ያሉ ሀገሮች ብዙ ብድር አለባቸው። ለእርዳታ ብለው በኤንጂኦዎች የተቀበሉት ብድር አለብን እስከ ጣራ ድረስ። ስለዚህ ምን እያሉ ነው አሁን እንትናችሁን እንሻረላችሁና በተወሰነ መንገድ ለመቀነስ እዳችሁን ለመቀነስ መሬታችሁን ዴት ፎር ኔቸር ስዋፕ ኔቸር እኮ የሚሉት እኮ መሬታችንን ነው እና እንግዲህ ያንን ደግሞ እኛ ልንወስድባችሁ እኮ አይደለም። እናንተ አሁን ዝም ብላችሁ ማዳበሪያም እያደረጋችሁበት መሬቱ ላይ ምናምን አቢዩዝ እያደረጋችሁት መሬቱን ስለሆነ እኛ በእርዳታ ድርጅት ስር እነኚህ ደግሞ ኦልሞስት በኤጀንሲዎች ነው የሚቀርቡት። ቀጥታ ሮኬፌለርስ ምናምን ሳይሆን በኤጀንሲዎች ነው። ሚድልማኖች አሉ። ኦልሞስት አነብላቸዋለሁ እና እነኚህ ሰዎች መጥተው የኢትዮጵያን የሚፈልጉትን መሬት ለዚህኛው መሬት ይህን ያህል ሚሊዮን ብር ከተበደርኩ ላይ እንቀንስላለን ስለዚህ ብለው ያጥሩታል ማለት ነው። ያ መሬት የተወሰነ ዓመት በሚቆይበት ጊዜ ራሱን ያድሳል። ከዛ ፕላኔታችንም ወደ ነበረችበት ቦታ ለመምጣት ይረዳታል። ስለዚህ ብለው ወደፊት እንመልስላችኋለን ነገር ይመስላል፣ ግን አይመልሱም። ይህን አቅጣጫ እየተሄደ ነው። አሁን ይሄ ሊሆን ወስነው የሚንቀሳቀሱበትን ነው። ከዚህ በላይ እንግዲህ ምን አይነት ይሄ እኮ ኦልሞስት የእጅ አዙር ቀኝ ግዛት ነው። ግን ይሄ ያው መሬታችንን ከመውሰድ ብቻ ምናምን ብቻ የሚያበቃም ነገር አይደለም። እንግዲህ ይህንን የመታወቂያውን ዲጂታል የማድረግ ነው ሁሉም ነገር እንግዲህ ወገኖች ከዚህ ጋር ነው። ምክንያቱም ይህ ዲጂታል የመሆኑ ነገር እንግዲህ ወደ ሶሻል ክሬዲት ሲስተም በእጅ እግራችንንም በካቴና ሳንስሮ የሚያስጎትተን አቅመቢስ የሚያደርገን ታይም ላይ ሊያመጡን ነው የሚያስቡት እነኚህ ሰዎች በምልበት ጊዜ ይህንን ሁሉ ነው ከጎን አንድ ላይ ማየት ያለብን። እንግዲህ ያው ምንድን ነው ዴብት ፎር ኔቸር ስዋፕ የሚለውን ፊዚቢሊቲ ስቴዲዮ ምናምኑ አለላችሁ። ማንበብ የምትፈልጉ ከሆነ እዚህ ጋር አለላችሁ። ይህን እንግዲህ አብሮ የዩክሬን ኤነርጂ ክራይሲስም የፉድ ሴኪሪቲ የሰው ልጅ አውቆ የዩክሬን ጦርነት ሆን ተብሎ እንዲፈጠር ተደርጎ ከዛ ይሄ ክራይሲስ ምክንያቱም እንግዲህ እጦት ላይ የሰው ልጅ እንዲወድቅ የተደረገበት ኤነርጂ ክራይሲስ ሆን ተብሎ እንዲመጣ የሚደረግበት ምክንያት በሙሉ ከዚህ ጋር አብሮ ነው። ምክንያቱም አሁን በቃ ዝም ብለን መሬቱን አንበላው
ስለዚህ የበለጠ ዕዳ ውስጥ ነው የምንገባው። ይህን ነገር ሁሉ ወደዚህ የሚመጣበትን ሁኔታ አብረው የሚያመቻቹልን ጉዳይ መጥቷል። የሚገርማችሁ ከዚህ ጋር አብረው ደግሞ ባንኮቹም ሁሉ እየተሳተፉ ነው። ወርልድ ባንክ ይህን ነገሩን ለማድረግ ለዚህ ነው አሁን ተደጋግሞ ይህንን ነገር በቃ ወርልድ ባንክ ደገፈው እየተባለ በእኛ ሀገርም ሲነገርን ደጋግመን የምንሰማው ከዚህ ጉዳይ ጋር ነው። ይህንን ወርልድ ባንክ የተሳተፈበት ይህንን አጀንዳ ፎርወርድ ለማድረግ የተሳተፈበት ይሄ ግሎባል ኢንቫይሮንመንታል ፋሲሊቲ ትረስት ፈንድ ይባላል። ፈንድ ተቋቁሟል። መሪኖ ኮሄን ያው እዚህ ጋራ እንደምትናገሩ ይመስለኛል። እንግዲህ ያው ቢል ጌትስ ባለፈው እንደተነጋገር ነው ኦልሞስት መሬቱን ገዝቶ ጨርሶታል። በአሜሪካ አሁን የሚታረስ መሬት ባለቤት ነምበር 1 ቢል ጌትስ ነው። ከሱ ጋር አብረው ደግሞ ያው እንደምንነጋገረው የዓለም ሕዝብ በሙሉ ስጋ ማግኘት አለበት ከእንስሳትን በማረድ ምናምን ሳይሆን በላቦራቶሪ እኛ በምናመርከው በስጋ ነው ብለው ሪቻርድ ብራንሰን እና የቨርጅኑ እሱም ሌሎችም እንግዲህ እያመረቱ መሆኑን እየተረዳ ነው። ወደፊት እንግዲህ ሌላ ነው። የባሱት ደግሞ ለምን ኮክሮች ምናምን አይብሉም እያሉ ነው። በጣም የሚገርም ነው። እና ትክክል እሱንም ስላነሳ ነው ብዬ ነው ከዚህ በፊት ፈንድ አቋቁመው በስነ ስርዓቱ እየተንቀሳቀሱ ነው። ስለዚህ አሁን GEF ወይም ጄፍ እያሉ ሲጠሩ ሌላ ነገር እንዳይመስላችሁ ይሄ ነው ማለት ነው። እንግዲህ በኢትዮጵያ ያላችሁ ሰዎች እንግዲህ የጄፍ አጀንዳ እነሱም በዌብሳይታቸው ላይ ተናግረውታል፣ አልደገፉም። እንግዲህ ጄፍ የባንኪንጉ ክንድ ነው ማለት ነው በባንክ ለዚህ ነው አሁን የውጭ ባንኮችን ኢትዮጵያ እናስገባ ምናምን እያለ የኢትዮጵያ መንግስት የሚናገረው እነ ጄፍን ነው እነ ወርልድ ባንክን ለማስገባት ነው ማለት ምንድን ነው ኢትዮጵያችንን ከእጃችን ለማሳጣት ነው። እኛን ራሳችንን በቃ ኦልሞስት ወደ ከኢትዮጵያዊነት እነሱ ወደሚሉት ይሄ ግሎባል ሲቲዝንሺፕ ብለው ከዛ በካቴና እንድንታሰር የሚያደርጉበት ታይም ነው። የሚገርማችሁ ነገር እኮ ይሄ እኮ እንትናችንን ብቻ እኮ አይደለም የምንበላውን የምንጠጣው ከርሰ ምድራችንን መሬታችንን ምናምን ብቻ ሳይሆን ልጆቻችንን የምናሳድግበትን ሞራል ነው ማንነት። በእንደዚህ አይነት ሁኔታ ልጆቼን አስተምራለሁ ብንል ኖ የጨለማ ማህበረሰብ ልጆቻችን አሁን በዚሁ በእንግዲህ በወርልድ ኢኮኖሚክ ፎረም አጀንዳ ወይም ደግሞ በዩኤስኤዲ አጀንዳ ወይም በሌሎቹም የጨለማ ማህበረሰብ ድርጅቶች አጀንዳ የዚህ የትራንስጀንደሩ የሆሞ የሶዶማዊው የሌላውም አጀንዳ መፈጸም አለበት ብለው የሚያምኑና እነሱም እንደዛ የሆኑ ስለሆኑ ስለሚያንቀሳቅሱት ይሄንን አሁን እኛ እንደዚህ አይነት መንገድ ነው የምንሄደው ብንል የማይሆንበት አቅጣጫ እንደዛ ካሆናችሁ አትበሉም። ለዚህ እኮ ነው መጽሐፍ ቅዱስ እንደዛ የእኛም መንገድ ካልያዛችሁ አትበሉም አትጠጡም የሚሏችሁ እኮ ለዚህ ነው ማለት ይሄ ነው። ያንን ለማምጣት ነው ፍጥነት ላይ የእንጀራ ገመዳችንን ለመበጠስ ነው። አገራችንን ከርሰ ምድሯ ውስጥ ያለውን ብቻ ለመቀራመት ብቻ ብላችሁ አታስቡ። ብዙ ነገር ነው የሚያርብን በኋላ ላይ በጣም እና ይሄ የሚናገረው እንደምታየው ዴብት ፎር ኔቸር ስዋፕ አር ቮለንተሪ ትራንዛክሽን በፈቃደኝነት ነው የሚሉት እኮ መጀመሪያ ላይ። ያው ግን ይህንን የሚያስፈጽም መንግስታት በየሀገሪቱ ላይ በሚያስቀምጡ ጊዜ ህዝቡ ምን ድምፅ አለው ምን ፈቃዱ ተወስዶ ምን ፈቃድ አለውና በፈቃድ ሊባል ይችላል። ወገኖች እንግዲህ voluntary transactions in which a portion of developing countries' hard currency debt የተበደሩት ገንዘብ is cancelled or reduced by the creditor ባበዳሩ ይቀነስለታል። በምን ኤክስቼንጅ በማድረግ በምንድን ነው የሚቀየነስለት? in exchange the debtor agrees to allocate a portion of its cancelled debt in local currency to environmental programs or projects. Initially most were private swaps in which international environmental NGOs raised the fund ምናምን ያለው እንግዲህ ይሄን በገጹ ላይ ይጽፋል። በጣም የሚገርም ነው። ታርጌት ያደረገው ዴቨሎፒንግ ካንትሪዝ በማደግ ላይ ያሉ አገሮችን ነው። ስለዚህ ዴብት ፎር ኔቸር ስዋፕ ማለት እንግዲህ ይሄ ነው። በጣም የሚገርም ነው። በጣም ይገርማል። ከዚህ ምንኛ ሰዎች አሁን አይደለም የጀመሩት ቆይቷል። ከዚህ በፊት ማሳይቻችሁ ሊሆን ይችላል። በዩጋንዳ ገበሬዎቹን እያስመዘቀሷቸው ነው። ኦሬዲ መሬታቸውን እየወሰዱባቸው። ምክንያቱም የዩጋንዳ መንግስት ከሁሉ ቀድሞ ቸኩሎ ህዝቡን የሸጠ ለሌላው ለጨለማ ማህበረሰብ አሳልፎ የሸጠ ስለሆነ እቺን ቪዲዮ ላሳያችሁና ልመለስ።
Destroyed. These ruins in western Uganda are all that remains of a rural village, the residents allegedly evicted to make way for a timber plantation. ስለዚህ ቲምበር ፕላንቴሽን ብሎ የውጭው መንግስት በእንግሊዝ ያለ ይመስለኛል መንግስት ገበሬዎቹን አስወጥተው በፎርስ በፖሊስ በወታደር አባረው መሬታቸውን ነጥቋቸው ዝም ብሎ ሰፈራ ጣቢያ ይበተኗቸው ገበሬዎች ሲያለቅሱ ነው የምናየው። ይሄም እንግዲህ በምን ምክንያት ነው ሲባል ዴፕት ፎር ኔቸር ስዋፕ እንደገና ደግሞ ክላይሜቷን ፕሮቴክት በማድረግ እንግዲህ በሚል ሁኔታ ነው። For Bowman Elifazi, the memory is too much. He says his community was forced out at gunpoint by police. ነገ እንግዲህ ነግበኔ ነው። ነገ የኛም ገበሬዎች ያውንም እያለቀሱ ነው። ከዚህ በላይ የሚያለቅሱበት ሁኔታ ውስጥ ልንዳረግ እንችላለንና ማሰብ ማስተዋል ያስፈልጋል። Private security operatives and that he lost everything. They cut down all our crops and burned our houses or destroyed them. ቤታቸውን አቃጥለው እርሻቸውን አቃጥለው Bulldozers. በቡልዶዘር እንግዲህ ቤታቸውን አፍርሰው They were scared of the guns, so they ran away and hid. They took everything we had. The land clearances starting in 2006 were to በ2006 ነው እንግዲህ መሬታቸውን ያጸዱ። በእኛም ሀገር እኮ እንደዚህ ሆኗል እኮ ከዚህ በፊት። አሁን ግን ወደሚገንበት ሁኔታ ይመጣል ማለት ነው። way for the new forest company, a British company with World Bank financing and UN accreditation to trade carbon credits. Despite a massive investment in Uganda. እንግዲህ ወርልድ ባንክ ነው ስፖንሰር ያደረገው። ሰምታችኋል መጨረሻ ላይ ካርበን ክሬዲት የዛን ጊዜ 2006 አሁን እኮ እኛ እንድንገባበት የሚደረገው ካርበን ክሬዲት ነው። ተመልከቱ። በጣም ነው የሚገርመው ወርልድ ባንክ የተሳተፈበት የእንግሊዝ መንግስት የተሳተፈበት በ2006 ይህንን እንደውም እንግዲህ ሀገር ዩጋንዳ ፕሮባብሊ እንደመሞከር ያደርገው ነው። የነኝን ገበሬዎች ግን ዛሬ ህይወታቸው ምስቅልቅል ብሎ መንገድ ላይ እንግዲህ ወድቀው ነው ምናየው ማለት ነው። ቀጥል እንግዲህ ዴፕት ኔቸር ስዋፕ ዝም ብሎ ወርልድ ባንክ ብቻ ምናምን የተሳተፈበት ሳይሆን እነ ቢል ጌትስ ዝም ብሎ የሚዘምሩለት ሰስቴይነብል ፋይናንስ ሀብ ወይም ሰስቴይነብል ዴቨሎፕመንት ብለው በዩናይትድ ኔሽንስ ስር እንግዲህ አጀንዳ 21 አጀንዳ 30 አጀንዳ 50 ብለው የሚንቀሳቀሱት ዓላማ ውስጥ ነው የሚወድቀው። እንግዲህ ገብታችሁ ማየት ትችላላችሁ። ይሄ ምንም አዲስ ድብቅ ነገር የለውም። እንግዲህ ይሄን ነው ከዚህ ጋር አብሮ IIED ኢንተርናሽናል ኢንስቲትዩት ፎር ኢንቫይሮንመንታል ኤንድ ዴቨሎፕመንት ዴፕት አውቶ እሱም እንግዲህ ያው ኢንተርናሽናል ኢንስቲትዩት ፎር ኢንቫይሮንመንታል ኤንድ ዴቨሎፕመንት ብለው ዴፕት ስዋፕ ፎር ክላይሜት ኤንድ ኔቸር አውትካምስ ኢን ዌስት አፍሪካ እንግዲህ ወደ ዌስት አፍሪካም ዘልቆ የመሄድ ፍላጎታቸውን እዚህ ጋር ይሄው እንግዲህ ከጃንዋሪ 2021 ፕሮጀክቱ እስከ ጁላይ 22 ኢምፕሊመንት አድርገን እንጨርሳለን ብለው በአንዳንድ እንግዲህ በዌስት አፍሪካ በምዕራብ አፍሪካ እንደሚንቀሳቀሱ በጣም ነው የሚገርመው። እናንተ ሙሉውን አንብቦት። አሁን እዚህ ጋር የምንጠይቀው ጥያቄ who are the main players behind this ነው? ኦፍኮርስ እናውቃለን እነ ሸዋብ የወርልድ ኢኮኖሚ ፎረሙ እነ ክሎዝ ሸዋብን ምናምን ስነጋገር ነው የቆየነው። ሌሎችም ደግሞ ሰዎች አሉ። የሚገርማቸው ወገኖች ማን ናቸው? እንግዲህ ከዚህ ከኮፕ 27 ከኤልሸማኩ ከግብፅ ካለው ስብሰባ ጀርባ ከዚህ ዴፕት ፎር ስዋፕ ጀርባ ማናው ይህንን ወደ ዓለማችን እንዲፈጸም የሚፈልጉ ሰዎች ስንል በጣም የበለጠ የዛሬ የምንነጋገረውን ነገር ደግሞ ሞር ግልጽ ያደርገዋል። እስኪ እንቀጥል። እነኝ ማን ናቸው? መጀመሪያ እንግዲህ ዘ ሮኬፌለር ፋውንዴሽን በኮፕ 27 ላይ ስብሰባ ላይም ተገኝተዋል። እንግዲህ ሰሞኑን እንደምታዩት ነው ዘ ሮኬፌለር ፋውንዴሽን አናውንስ ከዛ በፊትም ነው እንግዲህ ግራንት ሁሉ ሰጥቷል። እንግዲህ ገንዘብ ኮፕ 27 ቱ ስኬል ኢንዲጂኒየስ ኤንድ ሪጀነሬሽን አግሪካልቸር ፕራክቲስስ ግሎባል። እንግዲህ ዘ ሮኬፌለር ፋውንዴሽን የእርዳታ ድርጅት ቢመስልም በዓለም ላይ ስንት እኩይ ተግባር ያደረገ የዚህ ከጨለማ ማህበረሰብ እንግዲህ በኩል የሆነ ለመሆኑ ምንም የሚገርም ነገር አይደለም። ይኸው በኖቬምበር 9 2022 እንግዲህ እንደነገርኳችሁ ይኸው ሻርም ኤልሼክ ላይም እንግዲህ ሮኬፌለር ፋውንዴሽን ስንት ብር ነው እርዳታ 11 ሚሊዮን ግራንት ገንዘብ እንትን አደርጋለሁ ብሎ እንደተናገረና እንግዲህ ያው የአፍሪካን መሬት እንግዲህ ስክራምብል ፎር አፍሪካ የሚባለው መሬቷችን ለመቀራመም እኛንንም ለመቀራመት ነው እንጂ አሁን የሚሄዱበትን መንገድ እንግዲህ ከጀርባ ማን ነው ያለ ስንል ሮኬፌለር ፋውንዴሽን አንደኛ መሆናቸውን እያየን ነው። እንግዲህ
ከዚህ ጋር ሰሞኑን በዋና ዋና ዜና ሲናፈስ እንደሰማችሁትና ተናገረ ተብሎ ሲጠቀስለት እንደነበረው የአማዞኑ ጄፍ ቤዞስም እንግዲህ ይኸው እዚህ ውስጥ አብሮን ተናግሯል ገብቷል ጊቪንግ አዌይ 124 ቢሊዮን ነው እንግዲህ ወርዝ የሚያደርገው የሰውዬ ከዛ ውስጥ 124 ቢሊዮኑ ብዙውን ማጆሪቲ ገንዘብ ለዚህ ለክላይሜት ኬዝ ለዛ ኮዝ እረዳለሁ ብሎ ተናገረ ተብሎ በዜና ሲናፈስ ነበር ፎርብስም ዘግቦታል በጣም የሚገርም ነው እንግዲህ ይታያችሁ ጄፍ ቤዞስ የአማዞኑ እንኳን ለፕላኔቷ ላይ አስብ አማዞን ተቀጥረው የሚሰሩ ሰዎች ዛሬ በመላው ዓለም ያሉ ማለት ነው አረ ባርነት ነው በባርነት ገደለን ስራው በባርነት ኢሰባዊ ነው የስራው ሁኔታ ብለው እንደሚናገሩ እየተሰማ ነው እስኪ መጀመሪያ እሱን ያሻሽል ብለን ነው እንትን የምንለው ግን የሚገርማችሁ እርዳታ ድርጅት ስንል ዝም ብለን ከቃሉ ተነስተን መሸወድ የለብንም እቺ ሴትዮ በመጽሐፏ ጽፈዋለች ግን ለሰው ኤንጂኦስ ቃሉ ዝም ብሎ ነን ገቨርንመንታል ኦርጋናይዜሽን ማለት ቢሆንም ግን ብዙዎቻችንም አንረዳው from that you naturally assume that it means non profit በቃ ትርፍ የማያገኝ ድርጅት ይመስለናል ኤንጂኦ ማለት አይደለም የተዘጃጀን ኤንጂኦ ትክክለኛ ትርጉሙ is a non-profit corporation that is independent from government control ማለት ነው በመንግስት እጅ ያልሆነ በአገር መንግስት እጅ ያልሆነ በግለሰቦች እጅ ያለ ማለት ነው as was defined in 1945 by United Nations በ1945 በተተረጎሙ ትርጉም መሰረት non-profit does not mean that the corporation does not make money ኮርፖሬሽኑ ገንዘብ አይሰራም ማለት አይደለም ኤንጂኦ ለግሉ ገንዘብ አይሰራም ማለት ነው but the surplus money after salaries and projects are paid goes back into the corporation and no tax is paid to the surplus ማለት ነው ማለት ምንድነው ብዙ ጊዜ ኤንጂኦ እርዳታ አደረገች ይባልና ከዛ በኋላ ይሄንን አሁን ትርጉሙን ለማዛባት ገንዘቡን ይዞ የሚመጣው በኤንጂኦ የተወከለው መሪ የፕሮጀክቱ መሪ አንድ ፈረንጆንና ያ ፈረንጅ ደሞዙ ምናምን 1 ሚሊዮን ተረቶ 700 ሺህ ብር ወይ 600 ሺህ ብር ነው ደሞዙ ከዛ ኢትዮጵያ ተረዳች ብሎ የሚተርፈን ስም ነው ያ 700 ሺህ ብር እብሪሊ የሰውየው ገንዘብ ብቻ ሳይሆን የማን ነው ማለት ነው የነሮኬፌለር ምናምን ወይም የዩኤስኤድ ምናምን የሚገባ ነው ማለት ነው ይሄ ሰውዬ እርግጥ በቆየ ቁጥር ተርሙን እያሳደሰ አገሩ ገንዘብ ምናምን ይደረግለታል ግን የሚገርማችሁ እነኚህ ኤንጂኦዎች ደግሞ በየእርዳታ በሰጡት ሀገር በተቋራጭ ደግሞ የሚያገኙት ማጥቅም አለ ስማቸውን በበጎ ከመነሳት ውጭ አልቅቷያ የሚያደርሱትም ክፋት በአገሪቱ የራሳቸውን ኩይንም ነገር ከማድረግ ማአት ነገር ነው የሚያደርጉትና ይሄንን አብረን ማየት ይገባናል የሚገርማችሁ ነገር ይሄ አርቲክል የተጻፈው በዩናይትድ ኔሽን በ1945 በተቀመጠው አርቲክል ላይ ቢሆንም ግን የተጠቀሰው ደግሞ በቻፕተር 27 መሆኑ በምዕራፍ 27 ለመሆኑ በጣም የገረመኝ ምንድነው ይሄ ኮፕ 27 ከሚለው ጋር አብሬ ያየሁትና ከዩናይትድ ኔሽን አጀንዳ ኦልሬዲ አስቀድመው እነኚህ ሰዎች ለካ በእቅድ ነው የሚሄደው የሚለውን በጣም አብሬ እንዳየው በአጋጣሚ ነው ወይስ በእቅድ ነው የሚለውን እንትን እንዳርጌ እንዳየው ሆኖኛል ከዛስ በጣም የሚገርማችሁ ከዚህ ጋር አብሮ አሁን በዚህ በኮፕ 27 ላይ አብሮ የተሳተፉ ይሄ ዴፕት ፎር ኔቸርን እንትን የሚደግፉ ማናቸው ከጀርባ ያሉ ሰዎች ስንል ይሄው አርቲክል ላይ እንደምታዩት ዎል ስትሪት ነው እንግዲህ ዎል ስትሪት እንግዲህ በዓለማችን ስለ ዎል ስትሪት በምናወራበት ጊዜ ስለነ ሞርጋን ምንድነው የሚባሉት ስለነሱ ድርጅቶች ነው የምናወራው ስለነ ሮክስቻይልድ ፋሚሊ ነው የምናወራው እነኚህ እንግዲህ በገንዘባቸው ኃይል የዓለምን ህዝብ ጦርነት ውስጥ የሚማግዱ የዓለም ህዝብ ከጦርነት እንዳይወጣ የሚያደርጉ ሆን ብለው ጦርነት የሚያስነሱ ለጨለማ ለዲያብሎስ ያደሩ ቤተሰቦችን ነው የምናወራው እነኚህም እንግዲህ ፈቃዳቸው ከዚህ ጋር መሆኑን እናያለን በዚህ አርቲክል ነው ሌተስት ስኪም ሞኔታይዚንግ ኔቸር ኢትሰልፍ ነው እንግዲህ ማለት ማንም ሞኔታይዚንግ ኔቸር ኢትሰልፍ ሚኒንግ ወደፊት ካርበን ነው አሁን እንግዲህ ካርበን ከረንሲ እየመጣ ነው ስለዚህ ካርበን ከረንሲ ውስጥ ገባን ማለት ደግሞ ማለት የሰው ልጅ በቤት ውስጥ ምን ያህል ስጋ ይብላ
ምን ያህል ነዳጅ ይጠቀም ምን ያህል እንትን የሚለው በካርበን ነው ማለት በዛው ሶሻል ክሬዲት ሲስተም ውስጥ ነው የሚገባው እነሱን እሺ ያለ ብቻ ነው እንትን የሚያደርገው ከዛ ኤያው በሚሰራበት ጊዜ አለልኝ ባለፈው ሳምንት ስጋ ስለበላ በዚህኛው ሳምንት መብላት አትችልም ምክንያቱም የካርበን እንትንን አልፋል ይላል ሲስተሙ በቻይና እንደዚህ ነው በግሎባልም የሚሆነው ይሄ ነው ግን የስጋ ከመብላት ጋር ብቻ ሳይሆን ሁሉን ነገር ጋር አብረን ስንመለከት እንደዚህ ነው ለማንኛውም ዎል ስትሪት ከዚህ ጀርባ ነው ያለው በጣም የሚገርም ነው ይሄንን እንግዲህ ሙሉውን ለማንበብ ከፈለጋችሁ እዛው ላይ አለ ሌላስ ከዚህ ጋራ ያው እንደምትመለከቱት ያው ያብሮ ከዛ ጋር የተያዘ ነው ሙሉውን ይሄንን አንብቡት ዘ ግሬት ትራንዚሽን ነው እንግዲህ ወደ ሞኔታይዚንግ ኔቸርን በገንዘብ ቁጥጥር ወደ ማዋል ነው እንግዲህ በጣም ነው የሚገርመው ከዚህ ጋር በሰሞኑን ይሄንን በተንብ ደግሞ የሚያረጋግጥልን በራሱ እንግዲህ ከራሱ ከሆርስስ ማውዝ ከፈረሱ ከራሱ እንስማ የሚባል አባባል አለ አይደል ይሄ የእንግሊዝ ባንኮች መሪ እና አማካሪ የሚባለው ይሄ ማይክል ሽሩን የሚባለው ሰውዬ ሰሞኑን ደግሞ በዚሁ በኮፕ 27 በሻርም ኤል ሼክ የተናገረው በጣም ነው የሚገርመው ራሱ አሁን የምነግራችሁን ነገር ተናግሮታል ኦልሞስት የካርበን ከረንሲ እናመጣለን ብሎ እንግዲህ በጣም የሚገርም ነገር እኮ ነው እስኪ እሱን አይተን እንመለስ ራሱ ሰውየው ይናገር So central banks are also starting to understand nature has real value. Carbon we already figured out. And carbon is moving very quickly into a እንግዲህ በዚህ ጋር በጣም ማስተዋል ያለብን የኛ መሪዎችም እዚህ ስብሰባ ላይ ነበሩ ያለ መሪዎች እዚህ ነበሩ ይሄንን ነው የወሰኑት አጽድቀው ነው የመጡት እንደውም ለረጅም ጊዜ ትንሽ ክርክር የነበሩት በአንዳንድ ነገሮች ላይ ስላልተቋጨ ነበረ ስብሰባው እስከ ዓርብ ነው ምናምን የተራዘመው በዛ በኋላ ግን አጽድቀው ተስማምተው ነው የወሰኑት ስለዚህ እንግዲህ በሚቀጥሉት ወራቶች ውስጥ እነኚህ የተወሰኑት ነገሮች ወደ በአስቸኳይ ማለት ነው ይሄንን ዲጂታል ከረንሲውንም ወደ ማምጣት ሁሉም እንግዲህ በፍጥነት ይሄዳል ማለት ነው ይጨርስልን ሰውየው system where it's going to be very close to a currency basically being able to take a ton of absorb ይሄ እንግዲህ ባጭር ትርጉም ካርበን ከረንሲ ትክክለኛ ከረንሲ ማለት ነው የምንገበያይበት ማለት ነው ምንድነው ሶሻል ክሬዲት ሲስተም ነው ባጭሩ ሶሻል ክሬዲት ሲስተም እየገባን ነው ወገኖች or sequestered carbon and being able to create a forward pricing curve with financial service architecture documentation I just came out of a meeting this morning how we're trying to accelerate that to be quite honest not to get very boring that we're on financial topics and things but they're going to be derivatives and you need ISDA documentation if you want to trade a derivative in the marketplace and all of this actually matters for nature as well ተመልከቱ እንግዲህ ኔቸር ፎር ኔቸር ስዋፕ ያወራ ነው ይቀጥልና የሚገርመው ነገር አሁን የተነጋገር ነው አሁን እንግዲህ ይህን ሰሞኑን የወሰኑት ወገኖቼ ከዛስ በዴቨሎፒንግ ካንትሪዎች ያለው ይሄንን ለምንገባብይበት ለካርበን እንትኑ በማደግ ላይ ያሉ አገሮች የተፈጥሮ ሀብታቸው በሱ ነው ናሽናል ዴሪቬቲቭ ብሎ የሚያስቀምጥልን እነሱ ያስፈልጋል እያለን ነው ስለዚህ ምን I'm going to quickly hand off but again I want to talk about value one more time because the southern part of the world has value southern part of the world የሚያወራን እንግዲህ እነሱ ካለበት ወደ ታች ሳውዝ አፍሪካን ነው ኢትዮጵያን ነው እንግዲህ ድብ ብላችሁ ተመልከቱ far greater than large elements of the northern part and we start thinking about and putting prices on water on trees on biodiversity we find where does that sit I'm doing a lot of work out of Asia and I say that my next door neighbor Indonesia is the left lung of the world and obviously Brazil is the right and Africa absolutely critical and Africa is critical አለ እንግዲህ ወሳኝ ነው አለ አፍሪካን ስለዚህ አሁን እነኚህ ሰዎች እንግዲህ በጣም የሚገርም ቦታ ላይ እየወሰድን ነው ሳም ታንክ ዩ ሁላችንም በጸሎት መበርታት አለብን ያበረታናል እንደዚህ አይነት ኢንፎርሜሽን እኮ በሚኖረን ጊዜ ያለንበትን ታይም በደንብ ስለምንዋጅ የበለጠ እንበረታለን እንግዲህ ሁላችንም እግዚአብሔር ይርዳን እንቀጥል የሚገርማችሁ እነኚህ ሰዎች ታሪካቸው የተያያዘ ነው ለምሳሌ የቦሪስ ጆንሰን የቀድሞው እንግሊዝ ጠቅላይ ሚኒስትር ዝም ብሎ እንደንጉዳይ ብቅ ያለና ከዛው የክላይሜት ቼንጅ ምናምን ብሎ የሚያወራ አይደለም የሱም አባት እዚህ ሬትሪክ ውስጥ ነው የነበረው ላይክ የዓለም ህዝብ ይቀነስ ክላይሜት ቼንጅ ፕላኔቱ አደጋ ላይ ነች ምናምን ሲሉ ከድሮ ጀምሮ
ይሄ ዩጂኒስት የሆነ አጀንዳ ያላቸው የሰው ልጅን ቁጥር የመቀነስ እኛ ብቻ እንኑር የሚል አስተሳሰብ ዳቢሎሳዊ የሆነ አስተሳሰብ ይዘው ነው የተንቀሳቀሱትና ከአባቱ የወረሰው ነው በጣም እና ይሄ ሰውዬ እንግዲህ የቦሪስ ጆንሰን ቀድሞ የእንግሊዝ ጠቅላይ ሚኒስትር አባቱ ኤክስቲንክሽን ሬቤሊየን የሚባለው ምንንም ደጋፊ የነበረ ሰው ነው በጣም የሚገርማችሁ ነው ስለዚህ ኦልሞስት እንደ ጆርጅ ሶረስ አይነት ሰው ነው ማለት ትችላላችሁ እስኪ ምን እንደሚናገር ስሙት ኦኬ ሰውየው የሚናገረው ላሰማችሁ በጣም ኦኬ የቦሪስ ጆንሰን አባትን ስሙት Hope for mankind is to stabilize and preferably reduce population and above all ስለዚህ እንግዲህ የሰው ልጅ ፖፑሌሽን መቀነስ አለበት አባቦል አለ to go hell for leather for economic growth. For me, it goes back to 1958, being in the common room at Exeter College, Oxford, when I was an undergraduate. Do I mean 1958? Maybe 1959. And reading the results of the Pugwash Conference and just reading about the sheer, as it were, geometric increase in the world population. I just say to myself, and I believe that for the next 10 years. That unless something is done about population. እንግዲህ ተመልከቱ ኤክስቲንክሽን ሬቤሊየን ብለው ባለፈው ለዚህ ነው ከነኚህ ከስቶፕ ጀስት ስቶፕ ኦይል ሙቭመንት ኤክስቲንክሽን ሬቤሊየን እነ ጆርጅ ሶረስ እነኚህ የእርዳታ ድርጅቶች ነን ምናምን ብለው ፊላንትሮፒ ወርክ እንሰራለን ብለው የሚንቀሳቀሱት ጀርባ እነሱ ናቸው የሚያግዟቸው እነኚህን መንገድ ላይ የሚቃወሙትን ሰዎች ዝም ብለን አይደለም ይሄ ሰውየው ከዚህ በፊት በወጣ አርቲክል በ2019 የወጣ አርቲክል ኤክስቴንሽን ሬቤሊየንን በጣም አደንቃለሁ መንገድ የሚዘጉትን ምናምን ሰውን ኬዎስ የሚፈጥሩትን ሰዎች ማለት ነው እነኚህ ናቸው እንግዲህ የሚያንቀሳቅሷቸው ስሙ other efforts will fail and so in fact I went off and spent the first several years of my career working on population issues in Washington and in New York and eventually we set up an organization called the UN Fund for Population Activities which aimed to help developing countries deal with their population. ስለዚህ ትኩረታቸው ደግሞ ዴቨሎፒንግ ካንትሪስ ነው እንደኛ ኢትዮጵያ ያለው ሀገር ላይ ማለት ነው ስለዚህ በበሽታውም ቢሆን በምኑም ቢሆን ሊገድሉን ቢያስቡ ምንም የሚገርም ነገር አይደለም ማለት ነው አላማቸው ውስጥ ቅናቸው ውስጥ ነው ያለው So yes, for me that was a very important issue and I came into environment as it were on the back of that. A sense of what the carrying capacity of Britain is or of አዳውጡት እዚህ ጋር ባንተ ምኞት የእንግሊዝ ፖፑሌሽን እንግዲህ አሁን 70 ሚሊዮን 80 ሚሊዮን አካባቢ ነው ወደ 80 ሚሊዮን አካባቢ ነው የእንግሊዝ እንግዲህ ፖፑሌሽን ቁጥሩ ህዝቡ ስንት ቢሆን ትመርጣለህ ብሎ ይጠይቀዋል ጋዜጠኛውና ምን እንደሚመልስ ስሙ of the world as a whole or well Britain I put it at 10 or 15 million እንግዲህ እንግሊዝ 10 ወይ 15 ሚሊዮን ከ80 ሚሊዮን 10 እንግዲህ 15 ሚሊዮን 10 ሚሊዮኑን እንኳን ቢገድል ማለት ነው እንዲኖሩ ቢፈቅድ እኮ 70 ሚሊዮን የእንግሊዝን ሊገድል ፈቃዱ ነው ማለት ነው የሰውዬ ምኞት ያለ እንግሊዝ መንግስት እንግሊዝ በጣም የሚገርም ነው በአንደበታቸው ነው የሚናገሩት I think that would be absolutely fine I mean that would do us really splendidly በቃ እንደውም በጣም ስፕሌንዲድ ነው አለ በጣም ወደ 10 ሚሊዮን ብቻ እና በይበዛ 20 ሚሊዮን ከዛ በላይ መኖር የለበትም ብሎ ነው የሚያምነው በጣም የሚገርም ነው ቪዲዮውን ተውላችኋለሁ ከነ እንደዚህ ነው እንግዲህ እነኚህ ሰዎች አስተሳሰባቸው በጣም የሚገርም ነው እና ባጭሩ ለሰማፕ ለማድረግ እንግዲህ ይሄንን ለማድረግ የጨለማ ማህበረሰብ በግሬት ሬሴት ብሎ የሚንቀሳቀስበትን እችን ቋጭተን ወደሚቀጥለው መርሃ ግብራችን እንሄዳለን ምንድነው ታክቲኩ ምንድነው ስንል አንደኛ ነገር ይሄንን እንድንገባበት የሚያደርጉት እንግዲህ በዩክሬንም ጦርነት በሌላውም እንዳየነው ሰፕላይ ቼንን በአውራው ጉንፋኑም እንዳየነው ሰፕላይ ቼኑን ዲስተርባንስ ውስጥ መክተት ነው በዚህ ምክንያት ሰፕላይ ቼን ማለት እንግዲህ ከአምራቹ ወደ ገበያተኛው የሚሄድበትን ድልድይ ትራንስፖርቱ ነዳጅ በማስወደድ በመናምን እንግዲህ ሱፐርማርኬት በሚደርስበት ጊዜ አንደኛ እጥረት እንዲመጣ ሁለተኛ እንዲቋረጥ ለማድረግ ነው እና ኑሮ እንዲወደድብን የመግዛት አቅማችን የወረደ እንዲሆን ማድረግ ነው ሰፕላይ ቼን ምክንያቱም ይሄ በሙሉ እንግዲህ የዓለምን ህዝብ ወደ መንበርከክ ወደ እጦት ውስጥ እንዲገባ ስለሚያደርገው አንድ ሁለተኛ ገቨርንመንት ኢንዲዩስድ ፊውል ኤንድ ፉድ ሾርቴጅ ይሄ መንግስት ሆን ብሎ የጨለማ ማህበረሰብን ምክር እየሰማ ነዳጅና ምግብ እንዳይኖር የሚያደርግበት እጥረት እንዲመጣ የሚያደርጉበት ይሄ ሆን ተብሎ የሚደረግም ትልቅ ስራ ሴራ አለው በምንም የሚያደርጉት በምንም ሶስተኛ ራምፓንት ኢንፍሌሽን ፕራይሲንግ ይሄ ስለ ኢንፍሌሽን እንግዲህ ኢትዮጵያ ያው እንደምናየው ነው
pricing the necessities of life beyond the ability of vast numbers of people to afford them. በጣም አስፈላጊ የሚባሉ ነገሮችን በህይወት ውስጥ ለሰው ልጆች በመብላት በመጠጣት በአንዳንድ ለምንገለገልባቸው ዕቃዎች ዋና ፋብሪካዎች የሚያስፈልጋቸውን ወሳኝ ሆኑ ቁሳቁሶችን በማስወደድ ደረጃ ይሄ እንግዲህ የውጭ ምንዛሪንም አውቆንትን በማለትም ጉዳይ ላይ ማለት ነው። ይሄ እንግዲህ አሁን ሰሞኑን ይሄ ዊግ ተወደደ ነው ምናምን የሚባለው ከዚህ ጋር በቀልድ ነገር ያዙልኝ። ምናልባት እዛ ውስጥም ገብቶ ሊሆን ይችላል አላውቅም። ግን ይሄ ጥናቶቹ የሚያሳዩት ይሄን ነው እያመጡ ያሉት። ከዚህ ጋር አብሮ multi-gen policies and social plans to create a growing current human being who do not reproduce እንግዲህ የዲፖፑሌሽን አጀንዳ ነው። ቅድም አንዳንዶቻችሁ በአይዲያ ሩም ውስጥ ታስቀምጡ ነበር የነበረው ዲፖፑሌሽን ህዝቡን በክትባቱም በሌላም በበሽታውም በምናምን ሆን ብሎ የመቀነሱ እንዳይዋለድ የማድረጉ ይሄ ቤተሰብ መምሪያ ተብሎ በምናምን በሚንቀሳቀሱት በእርዳታ ድርጅቶች ስም የሚደረገውን ጉዞ ማለት ነው። ከዛ በመቀጠል the proposed creation of cashless digital economy አሁን እየገባንበት ያለ ነው። እንግዲህ ዲጂታል ኢኮኖሚ ካሽለስ ወረቀት አልባ የሆነ ዲጂታል ኢኮኖሚ በማምጣት ከዛ በኋላ ኢንትሮዳክሽን ኦፍ ዲጂታል አይዲ ማብሮ with the aim of establishing China style social credit system በማምጣት ከዛ በኋላ ፖይንት ያንዳንዱ ሰው የሚኖረው ፖይንት አለው እሱን ለመጠበቅ ፖይንቶቹ ለመጠበቅ የጨለማ ማህበረሰብ የሚለውን ፉሊ ማድረግ አለበት። ያለበለዚያ ፖይንቱ እየተቀነሰበት በሚወርድበት ጊዜ ባሪያ ይሆናል ማለት ነው ለነኚህ ሰዎች። በመጨረሻ ሌላ ሲስተማቸው ለእንግዲህ ሰማፕ ለማድረግ ነው። ምክንያቱም ከዚህኛው መርሃ ግብር መያዝ ያለብንን ኢንፎርሜሽን ይዘን እንድንቀጥል the initiating of proxy wars ሆን ብሎ አሁን ፕሮክሲ የሆኑ በእጅ አዙር የሚደረጉ ውሸት የሆኑ እንትኖችን መጀመሪያ ነገር ልክ እንደ ይሄ አሁን እንደ ዜሌንስኪ የመሰሉ ሰዎችን አስቀምጦ እንትን በማድረግ አዘጋጅተው ሆን ብለው ጦርነት በመፍጠር ከዛ በኋላ further resulting in crippling forms of material scarcity, economic pain, population stress ይሄ ሁሉ አብሮ እንዲመጣ በማድረግ ማለት ነው። የማይሆኑ ጦርነቶችን በእቅድ ፎልስ ፍላግ ኦፕሬሽኖችን በማድረግ እንትን አድርገው የዓለም ሕዝብ ከአለበት ችግር የባሰ ድቀት ውስጥ እንዲወድቅ ማድረግ ነው። ይሄ እንግዲህ የሚያካሂዱት በምን ስም ነው? በክላይሜት ቼንጅ ሰበብ ነው። ግን ከጀርማ የሚያደርጉት ይሄ ነው። የዓለም ሕዝብ እንግዲህ እነሱ በሚፈልጉት አቅጣጫ እንዲሄድ የሚያደርጉበት መንገድ ነው። ከዚህ ሁሉ ጀርባ ግን ይፋጃል እሳቱ እዚህ ጋር እንዳስቀመጠው ይሄ ማን ነው ስንል የወደቁት መላእክት ፈቃድ ነው። የዲያብሎስ ከሱ ጋር አብሮ የዲያብሎስ ፈቃድ ነው። ሐዋርያው ጳውሎስ መጋደላችን ከስጋና ከደም ጋር አይደለም ከክፋት መንፈሳውያን ሰራዊት ጋር እንዲሁም ከዚህ ከጨለማ ከፍ ባሉ ስልጣን ላይ የተቀመጡ ከጨለማ ማህበረሰብ ጋር ነው መንግስታት ጋር ነው ስላለ ይሄንን አብረን ነው እንግዲህ የምናየው ማለት ነው። በጣም የሚገርም ነው። ለዚህ ነው ፓሪስ አግሪመንት ኦፈርስ ከዛ በጣም የሚገርማችሁ ይህንን ነገር ታዲያ የበለጠ እንትን እንዲኖረው በዚህ ብቻ አላበቁም። መንፈሳዊ የዓለም ህዝብ በተለይ ጥቁሩ ማህበረሰብ ፈሪሃ እግዚአብሔር ያለው ስለሆነ እኛ ኢትዮጵያኖች ፈሪሃ እግዚአብሔር ያለን ህዝቦች ስለሆነን ይህን ደግሞ የሃይማኖት አቅጣጫ እግዚአብሔርም የሚፈቅደው ይሄንን ነው ብሎ በሃይማኖት መሪዎች ዘንድ በዓለም ባሉ ሃይማኖት መሪዎች ዘንድ ብንንቀሳቀስበት የሚጠቅም ይፋጠናል እውን ይሆናል ይበለጠ ብለው ስላሰቡ እንግዲህ ከዚህ በፊት በፓሪስ አግሪመንት ብለው the climate covenant የሚለውን ቃል አስምሩበት። climate covenant with the ark of the covenant እንደማን የሚባለው ነው እንግዲህ with future ብለው ቆይተዋል። እነሱ በ2016 ጀምረው በፈረንሳይ የዓለም መንግስታት ሄደው ተሰብስበዋል። ቃል ኪዳን ለፕላኔቷ ቃል ኪዳን ገቡ። በጣም የሚገርም ነው። ቀስ ያሉ ነው የሚንቀሳቀሱትን ብላችሁ ለዚህ ነው። ከዛ ይሄንን ወደ ፖፕ ፍራንሲስ ዘንድ ወሰዱትና እሱ ደግሞ ካቶሊክ ክላይሜት ኮቨነንት ብሎ እንደገና አረቀቆሱን ተከትሎ ማለት ነው። ዋት ኢዝ ዘ ካቶሊክ ክላይሜት ኮቨነንት ብሎ እንግዲህ ፕላኔቷን እነሱ ይሄ የጨለማ ማህበረሰብ የወርልድ ኢኮኖሚክ ፎረም ሰዎች እንደሚሉ መንከባከብ የእግዚአብሔርን ስራ ማድረግ ነው። እነሱ የሚሉና ለመስማት ከእግዚአብሔር ስራ መውጣት ነው።
ብሎ ወደ መስበክ ተመጣ ማለት ነው። ይሄ ሙሉ ስታነቡት የምታገኙት መንፈስ እሱ ነው። እሱን ተከትሎ ነው እንግዲህ እያደገ ሄዶ አሁን ዛሬ እንግዲህ የኮፕ 27 ስብሰባን በግብጽ የተደረገውን ስብሰባ መሪዎቻችን የተገኙበትን ስብሰባ ተከትሎ ለአሁን ስብሰባው ባለበት ወቅት በ11 ኖቬምበር እነኚህ የክላይሜት አክቲቪስት ሰዎች ግሪን ታቦቱን በአረንጓዴው ታቦት በሚለውን እንግዲህ ሙሴ ጽላቱን ከእግዚአብሔር የተቀበለውን ታቦት ምሳሌ በማድረግ ወደ ሰናይ ተራራ በመሄድ ይሄንን ቃል ኪዳን መታደስ አለበት ብለው የበፊቱን ሽረነዋል አዲስ በሚል አይነት ሙሴ ልክ እንደሰበረው የቀድሞው ተስሯል፣ አዲስ የዓለም ሕዝብ አዲስ መንገድ አለበት በሚል ስሜት ይሄንን ኦልሞስት ሲምቦሊክ የሆነ አክሽን አድርገዋል። በዚህ ምክንያት ፌዝ በደንብ ቁጭ እንዳደረከው it is called the days cult ሙታንን ለዚህ ነው አሁን ኤክስቲንክሽን ሬቤሊያን ሰዎች ስትመለከቷቸው እንደ ሙታን እንደ ዞምቢ እየለበሱ የሚወጡት ካልት ነው። this is like religion ነው። ሪሊጅን መሆኑን ደግሞ እናያለን። በጣም የሚገርም ነው። በእንደዚህ አይነት ሁኔታ እየመጡ ይገኛሉ ማለት ነው። እንግዲህ በጣም የሚገርም ነው። እንግዲህ እግዚአብሔር በዚህ ምን ያህል እውነት ሊያዘን እንደሚችል ከማናችንም የተሰወረ አይሆንም። እንግዲህ the Sinai Climate Partnership symbolically launched at the ceremony brings together the interface ከዚህ በፊት ተነጋግረናል። እንግዲህ ባለፈው ፕሮግራማችን ይመስለኛል the interface center ብለው for sustainable development ብለው ሌላም ስምም አለው the ኤላጃ ኢንተርፌስ ኢንስቲትዩት ይባላል። ኤላጃ የኤልያስ ኢንተርፌስ ኢንስቲትዩት እንግዲህ ኤልያስ በሰረገላ ሰወረው ዳመና እንዳነበብ ነው እንግዲህ ጻፍት የሆን ዘንድ እንደ ሄኖክ በደመና የተነጠቀውን አባታችንን እንግዲህ እሱም ራሱ ይሄንን የሚስማማበት ነው በሚል በሱም ሰይመውታል። በሰላም ስም በዩናይትድ ያው ሌላ ስሙ ደግሞ ዘ ዩናይትድ ኔሽን ፌዝ ኢኒሺዬቲቭ እርዝ ኢኒሺዬቲቭም ብለው ይጠሩታል። በጣም ነው የሚገርመው። ዘ አብሮቪች ጂግዋት ግሎባል ብለው ይሉታል። ማስም ነው እስራኤል ኢንቫይሮንመንታል አድቮኬሲ ኦርጋናይዜሽን ዘ አዳም ቴቫ ቪዲን ይባላል። እንግዲህ ምን ቁጥሩ ማስም ነው ያለው። በዚህ ሁሉ እንግዲህ እየተንቀሳቀሱ ነው። The act was symbolic echo of the biblical Moses smashing the 10 commandments in protest against the Israelites after descending Mount Sinai. በጣም እንግዲህ የሚገርም ነው። በጣም የምናየው ነገር እና ከዚህ ጋራ ቢፋጃል እንዳስቀመጥከው ከዚህ በፊት በኢትዮጵያ እንዳየ ነው። ይሄ እንግዲህ የአብርሃሚክ አኮርድ ነው ማለት ሁላችንም የአብርሃም ልጆች ነን በሚል ነው እንግዲህ የሚንቀሳቀሱት። ያው እነ ትራምፕም እነ ያሬድ ኩሽነርም በዚህ ጉዳይ እንግዲህ ብዙ ቢዳ ተጫውተዋል። ከዛ ነው እንግዲህ ያው አትላንቲስ ከዚህ በፊት ኤንቫይሮንሜንታሊዝም አዘ ሪሊጅን ብለው አመጡ። በቃ ስለዚህ የምትመለከው ባለፈው እንዳየነው እንግዲህ ጋያ ነው። አይታችኋል። በቫቲካን ቅጥር ግቢ ውስጥ መተው ጋያን የሚያመልኩ ጋያ እንግዲህ ጣዖት ነች በተፈጥሮ ላይ ማለት እሬቻ ማለት ነው ባጭሩ። እንግዲህ የተፈጥሮዋን አምላክ አምጥተው ሌላ አግሪመንት ማለት ከነጋያ ጋር ነው ከእግዚአብሔር ጋር አይደለም። ሌላ አግሪመንት አምጥተው ኢንቫይሮንሜንታሊዝም አዝ ሪሊጅን ብለው ለዓለም ሕዝብ እንግዲህ እያበሰሩ ነው ማለት ነው። በቫቲካን ቅጥር ግቢ ውስጥ ተቆፍሮ ስርዓት ሲደረግ ሪቹዋሉን ምናምን ፖፕ ፍራንሲስ በተገኙበት እንግዲህ አይተናል። እንደዛ ባይሆን ነገር ያ ስርዓት ባላስፈለገም ነበር። እንግዲህ በጣም ነው የሚገርመው። ኢንዲያን ጎድ ትክክል እና ይሄ እንግዲህ ከዛ ጋር ነው እንትን የሚለው ኢንቫይሮንሜንታል አዝ ሪሊጅን ዶክትሪን አለው። በጣም ነው የሚገርመው። ትምህርት አለው። የራሱ መጽሐፍ ቅዱስ አለው። there is an initial Eden, a paradise. There is an initial Eden, a paradise, a state of grace and a unity with nature. በጣም የሚገርም ነው የሚነግሩን። There is a fall from the grace. ስለዚህ into a state of pollution,
as a result, by the way, video አለ ከዚህ በፊት ማሳይቻችኋለሁ, a result of eating from the tree of knowledge. And as a result of our action, there is a judgment day. ስለዚህ አሁን እንግዲህ ሌላ መጽሐፍ ቅዱስ ነው. የሰው ልጅ ያንን አትብሉ ከተባለው ፍሬ መብላቱ ሳይሆን ፖሉሽን በማምጣቱ በዚህ ፕላኔት ላይ ነው እንግዲህ ወደ ውድቀት የመጣው ጥፋቱም የሚመጣው. ስለዚህ እግዚአብሔርን ሕግ ስላልሰማ ምናምን አይደለም የሚል በጣም ብቻ በህም እንግዲህ ከዚህ ለመውጣት ደግሞ ወደ ሰስቴኔብል ዴቨሎፕመንት በጣም እኮ የሚገርም ነው. we are all energy sinners የኤነርጂ ኃጢአተኞች doomed to die unless we seek salvation. እንግዲህ ከዚህ ነው ንስሐ ገብተን ምንድነው which is now called sustainability is salvation into the church of the environment. በጣም ከባድ ነው እንግዲህ የጋያ ሃይማኖት ይሄን ነው የሚሰብከው. በጣም ነው የሚገርመው. ስለዚህ ጋያ ተቆጥታለች ምናምን እያሉ ብዙ እንትን የሚሰሩት ባለፈው እንዳሳየዋችሁ ይሄ ነው እንግዲህ. ስለዚህ ይሄ እንግዲህ እስራኤሎችም ራሳችሁ ዘሆሊላንድ ዲክላሬሽን ብለው በራሳቸው ዌብሳይት ላይ የሚያሳዩት ያው በቀስት እንዳሳየዋችሁ ኢንተርፌስ ሴንተር ፎር ሰስቴኔቢሊቲ ዴቨሎፕመንት ብለው እነሱ እንኳን ያው ከሐሳቢ መገለጽ ጋር አብረው ነው እንትን የሚያደርጉት. ብቻ ለማንኛውም የዓለም ሕዝብ በሙሉ ተሸውዶ በዚህ አጀንዳ ቢሰለፍላቸው ደስታቸው ነው. ግን የሚገርም አይነት ሁኔታ እየተደረ ነው. ማንበብ ለምትፈልጉ እንግዲህ አስቀምጥላችኋል. ይሄን እንግዲህ ለማድረግ ነው ቅድም ወንድሜ ሲናገር እንደነበረው አብርሃሚክ ኮርዱ ከዚህ በፊት እንዳየነው ክሪስላም ብለው ሁሉም ሃይማኖቶች ለሙስሊሙም አንድ ለክርስቲያኑም አንድ ለአይሁድም አንድ ተሰርቶለት እንግዲህ አቡዳቢ ላይ እንደምታዩት ያው ኦፕኒንግ በዚህኛው ዓመት ነው በ2022 የተከፈተው የተመረቀው። እንግዲህ ወደፊት እንደዚህ ማምትን ማለት ነው የምን ደግሞ ስለዚህ እዚህ ውስጥ እንግዲህ ጋን እያመለኩ እንትን ማለት ነው። ይሄ ነው እንደዚህ ሲሆን በቃ ይሄ የሚጠቅመው ይሄ ነው ብለው ነው እንግዲህ የሚንቀሳቀሱት። በዚህ ምክንያት ያው the Elijah Interfaith Institute ብለው ዌብሳይት ምትናርገዋል። ሁሉም ሃይማኖት መሪዎች ተገኝተዋል። አንዳንዶቹ እንግዲህ ባለማወቅ በዚህ አይነት መንፈስም ባለማየትም ነው። አንዳንዶቹ ደግሞ አምነውበትም ሊሆን ይችላል። አንዳንዶቹ አምነውበት ነው አላቅም። ኢኮኖሚዝሙም ከዚህ ጋር ነው። እውነትን ነው ባለፈው ተነጋግረናል። ወደ አንድ እንግዲህ በሰላም ፊስም ምናምን በመምጣት ነው የኢላጃን እንግዲህ እንትንም ደግሞ አርማውን ያያችሁት ነው ከላይ የኢላጃ ኢንተርፌስ ኢንስቲትዩት አርማ ባለፈው ማሳይቻችኋለሁ። ይኸውላችሁ እንግዲህ this is the window of the world። ይሄ እንግዲህ ለዚህ ነው ባለፈው ጠቅላያችን እንግዲህ ከጀርባ ያደረገው ፎቶ ምንድነው ምስሉ ላይ ብላችሁ ለጠየቃችሁኝ በብዙ አብራራውላችሁ። በዚህኛውም እንግዲህ እያየን ነው በአርማ ደረጃ እንግዲህ እንደምታዩት ነው በፌስቡክ ላይ ያደረገውን እንትን ከዚህ ጋራ መስማማቱን በሚገልጽ ሁኔታ ነው እንግዲህ ቪዲዮም አውጥተዋል እነኚህ ሰዎች። ሜክ ፍሬንድስ ሌትስ ቢ ፍሬንድስ እስካሁን ድረስ እንግዲህ የትኛው ሃይማኖት ነው ሰውን ጥሉ የኛ ሃይማኖት እንግዲህ ሰውን ጥሉ ብላ አትሰብክም። እነሱ ግን አሁን ነው መሰለኝ እንግዲህ ስለ ፍቅር የገባቸው። በጣም የሚገርም ነው። The world's most prominent religious leaders call on everyone to make friends across the religion. ይሄ ሪሊጅን እንግዲህ የፕላኔት ሪሊጅን ነው። ይሄ ሪሊጅን እንግዲህ የኢንቫይሮንመንታሊዝም ሪሊጅን ነው። ከክላይሜት ቼንጅ ጋራ ምናምን ስለ ክላይሜቷ በማሰብ ደረጃ ላይ ነው እንግዲህ ተመልከቱ። We are called, as we like to say, to look into one another. ባይዘዌኔ አባቶቻችንን እየተቹ አይደለም የማንኛውም ሃይማኖት አባቶች ቢሆኑ ግን ዓለማችንን ወጣ ብለን እንግዲህ ከማየት ጋር ነው። የኢኮኖሚካል ሙቭመንትም ነው እንግዲህ በማየት ጋር ነው ዓለማችን ያለችበት ሁኔታ እንድትገባን ነው። አምላካችን ብቻ ሁሉንም እውነቱን ለሁላችን የሚገለጽልን in order to see more deeply and in order to recognize ወደ ፎርድ ያረኩ ሁሉም ሃይማኖት ናቸው እንግዲህ religions muy importante porque mi vida religiosa se enriqueció con explicaciones de él. Se enriqueció muchísimo, ¿no? Y supongo que también algunas mías, ¿no? Bueno. Fue nuestra እንግዲህ ሁሉም እንግዲህ ቤተሰብ ነው ብለው ነው እንግዲህ እኔ ምኑን ማን ከምን አስቀምጥላችኋለሁ። ቪዲዮውን ስለምተውላችሁ ታይም ከመቆየት አቅጣጫ እናንተ እንግዲህ ያው ሴትም ቄስ ሆነች አለች እንግዲህ ማየት ትችላላችሁ። ይሄ ነው እንግዲህ አሁን እየተነገረን ያለው እንድንገባበት የሚፈለገው አቅጣጫ ዓለም ሕዝብ ይሄ ነው ወገኖቼ። በጣም የሚገርም ነው
ባይ ዘ ዌይ የሚቀጥለውን ሁለተኛውን ፓርት ሳታዩ ብዙዎቻችሁ እንዳትሄዱ በጣም እመክራለሁ። በጣም ሁለተኛው ፓርት በጣም ኢንተረስቲንግ ነው። ኢንተረስቲንግ ፕሮግራም ነው የምናየው። በዚህ ምክንያት ነው እንግዲህ ይሄንን ነገር እንግዲህ አብረን የሚል መንፈስ ያለበት የምታዩት በጣም የሚገርም ነው። ስለዚህ አንድ ነገር ያለንበት ሁኔታ በደንብ ለማየት እንዲረዳን ከዚህ በፊት ዘይሊቭ የሚባል ፊልም ነበረ። አምሹር አይታችኋል ብዙዎቻችሁ። ግን ይሄ ፊልም የሚያሳየን ምንድን ነው? አንዳንዱ ሰዎች አሁን ቅድም ብዙዎቻችሁ በቴሌግራም ላይ ጠይቁኛላችሁ፣ በዚህም ላይ ስትጠይቁ ነበር። አንዳንድ ሰው ብትነግሩት የማይሰማ ሰው አለ። አይ በቃ ዝም ብላችሁ ልታሳብደኝ ነው እንደሚል ሰው አለ። እና ይሄ ፊልም ቆይቷል ከተሰራ እና የሆኑ ጊዜ የሆኑ የገባቸው ነገሮች የገባቸው ሰዎች የሆነ መነጽር ዲዛይን አደረጉ። ማለት እነሱ የዓለም አቅጣጫ ገብቷቸዋል፣ የጨለማ ማህበረሰብ የሚያደርገው ስራ ገብቷቸዋል። ግን ሌላው የተቀረው የዓለም ህዝብ ሊገባው አልቻለም። ስለዚህ በእግዚአብሔር ቸርነት አንድ መነጽር ሰሩና ከዛ ያንን መነጽር ያልገባው ሰው መነጽር ሲያደርግ ዓለምን የሚያይበት አቅጣጫ የተለየ ነው፣ ይገለጽለታል። ልክ አሁን እንግዲህ እኛም ይህንን ነገር መመርመን ስንጀምር እንደሚገባንና ዓለም በተለየ አቅጣጫ እንደምንረዳው ማለት ነው። ለመውጫ እንዲሆነን እችኛዋን ቪዲዮ ላሳያችሁና ከዛ ሁለተኛው መርሃ ግብራችን በጣም ወሳኝ ነው። እሱን አይተን እንመለሳለን። ስለዚህ ዘይሊቭን ላሳያችሁና እንመለሳለን። በጣም የሚገርም ነው ባጭሩ። መነጽሩን ሲያደርገው ሰውየው እንግዲህ ማለት እንግዲህ ይሄ እግዚአብሔር በቃ አንድ ነገር ሲገባን ማለት ነው። መነጽሩን ሳያደርገው ይሄ ነው ፖስተር የሚያው መንገድ ላይ መነጽሩን ሲያደርገው ግን በቃ መልእክቱ የስዕሉ ኦቤ ነው የምትባለውን አድርግ የሚል መልእክት ነው። የምናነባቸው ጋዜጦች ራሳቸው መልእክታቸው ሌላ እንደሆኑ ነው የምንረዳው። ከሱ ጋር አብሮ ሰዎችም ለጨለማ ማህበረሰብ የሚያደሩ ሰዎችን ሁሉ ማየት ሁሉ እንችላለን። ከሚናገሩበት ከአንደበታቸው ትሩፋት ከሚናገሩት ከድርጊታቸው ሁሉ የምናይበት ደረጃ ላይ እንደርሳለን። ታያደርገው እንደ ማንኛውም ናቸው። ሲያደርገው ግን ማለት ይሄ ያው መንፈሳዊውን መነጽር ሐዋርያው እንዳለ ስናደርግ ዓለም በክፉ እንደተያዘ እናውቃለን። ይሄ ማለት ነው የልባችንን መነጽር ይክፈትልን እያለች ነው ሉላ። እውነት ነው። ኦኬ እኔ ቪዲዮውን ተውላችኋለሁ የዚህን ክሊፕ ማየት ከፈለጋችሁ። በዚሁ እንግዲህ ወገኖቼ የዛሬውን መርሃ ግብራችንን የመጨረሻው መርሃ ግብራችንን እንጀምራለን። በጣም ወሳኝ መርሃ ግብር ነው። ደስ የሚል የምትማሩበት በጣም ደስ የሚላችሁ ትረካ ማለት ትችላላችሁ። ኦልሞስት መጽሐፍ የሚያነብላችሁ ነው ይመስላችሁ እና ግን አሁን በተለይ ሰሞኑን እንግዲህ በኢትዮጵያ እንደምታውቁት ወንድማችን እሸቱና እኚህ ክቡር አባታችን ወርቃማ ገዳም ብለው በአሜሪካ ሊገዛ ስለታሰበው የገዳም መሬት ገንዘብ ሲሰባሰብ መኖሩን ብዙችሁ አይታችኋል። እኔም ደግሞ እንግዲህ በዚህ ላይ በጣም የማሳያችሁ ነገር አለ። በጣም ደስ የሚል የሚገርማችሁ ለብዙዎች ሼር የምታደርጉት መልእክት እንማርበታለን እና በጣም ትልቅ ነገር ነው የተደረገው። በጣም ደስ የሚል ነገር ነው የተደረገው እና እንግዲህ ዛሬ የምናየው እንግዲህ ኢትዮጵያ ትልቅ ገዳም ከኢትዮጵያ ውጪ እንዲኖራት በመመኘቷና በማድረጓ የመጀመሪያው ሀገር አይደለችም። እርግጥ ነው በእስራኤል አለን፣ በሌሎች ሀገሮች ትልቅ የሚባል ገዳም እንደዚህ የለንም። ይህን ያክል ግን ሌሎች ሀገሮች ግብፅን ጨምሮ ግሪክን ጨምሮ አላቸው። አሁን ዛሬ የምንነጋገረው ስለ ሴንት ሽኖዳ ሞናስተሪ በሚባል በአውስትራሊያ ሜልበርን ስለሚገኝ ገዳምና በጣም የሚገርማቸው ከዛም ስለወጡ እኚህ ባህታዊ ላዛረስ ታሪክ ነው የማሳያችሁና በጣም ይገርማቸዋል። እና እንግዲህ ይህ በአውስትራሊያ ሜልበርን ያለ ገዳም ሴንት ሽኖዳ ተብሎ የተሰየመው በአቡነ ሽኖዳ
በቅርብ ጊዜ ወደ ያር ስላረፉት የግብጽ ኦርቶዶክስ ቤተክርስቲያን አባት በሳቸው ሳይሆን የተሰየመው ቀድሞ ድሮ እሳቸው እንደውም ከዚህኛው አባት ነው ስያሜያቸውን የተሰየሙት ከሳቸው ቀድሞ የነበረ በድሮ ጊዜ የነበረ አንድ ጻድቅ በሱ ስም ነው የተሰየመውና ሴንት ሽኖዳ ይባላል። ይሄ ሴንት ሽኖዳ ታሪኩ አለላችሁ እንዴት በእረኛ እንደነበረ በእርጅናው ልክ በእረኝነቱ ስራ ላይ በዳዊት ጊዜ እንደነበረው ዳዊትን እግዚአብሔር በእረኝነቱ ወቅራት እንደመረጠው ይህንን መርጦት እግዚአብሔርን እስከ መጨረሻው በብሕትና ያገለገለ ጻድቅ አባት በሱ ስም የተሰየመ ገዳም ነው እና እንግዲህ አባታችን አቡነ ሽኖዳ በረከታቸው ይደርብንና እሳቸው ያው እንደምታውቁት በ2012 እንደ አውሮፓውያን አቆጣጠር ከዚህ ዓለም ወደ ፈጣሪያቸው ሄደዋል። በረከታቸው ይደርብን። እሳቸው እንግዲህ ይሄንን ገዳም ሄደው ባርከውታል እና ይሄኛው ገዳም በኦፊሻሊ በሴንት ሽኖዳ ተሰይሞ ሲከፈትና ሲባረክ ከዛ ውስጥ ከወጡ መነኩሴዎች አንዱ ናቸው እንግዲህ እኚህ ባህታዊ ላዛረስ እና በጣም የሚገርም ከኢትዮጵያም አባቶች ጋር ወደ መጨረሻው ላይ ነግራቸዋለሁ የእኛም አባቶች የተሳተፉበት ታሪክ ነው እና ይህንን አሁን በአሜሪካ የሚሰራውን እግዚአብሔር ፈቅዶ የሚሰራውን ገዳም በተለየ ሁኔታ እንድናይ የሚያደርገን ታሪክ ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ታሪኩን እንግዲህ እጀምርላችኋለሁ። መጀመሪያ ግን ይህንን የሴንት ሽኖዳ የቅዱስ ሽኖዳን ገዳም በሜልቦርን አውስትራሊያ ያለውን አሁን እኛ ኦልሞስት ልንሰራው የምናስበውን በአሜሪካ ያለውን ገዳም ኦልሞስት ሳይዝ የሚያክል ነው እሱን እስኪ ላሳያችሁና ከዛ በኋላ እኛም ሊኖረን ይገባል ብለን መንፈሳዊ መነሳሳት ላይ ያገባናልና እስኪ መጀመሪያ እሱን ላሳያችሁና እንመለስ። እንግዲህ የሞናስተሪው ይሄን ይመስላል እንትን ያለው ማለት ነው። ኦኬ ተመልከቱት እንዴት እንደሚያምር እንግዲህ ዘሴንት ሽኖዳ ኮፕቲክ እንግዲህ አሁን ማሳያችሁ አባት ከዚህ ገዳም ነው። አውስትራሊያዊ ናቸው። እኛ አባት የምናያቸው ቀጥሎ መተረክላችሁ ታሪካቸውን አውስትራሊያዊ ናቸው። ፈረንጅ አውስትራሊያዊ ናቸው። ግን እንግዲህ ታሪካቸውን ከዚህ ገዳም ይጀምሩና ከሜልበርን እንዴት መጨረሻ ልክ እንደ ብዙ ወደ ኢትዮጵያ እንደተሰደዱ አባቶቻችን መጨረሻ የብሕትና የምንኩስናቸውን ግዛት ወደ ግብፅ በረሃ አድርገው ለመሄድ እንደተነሳሱ የሚያደርግ ነውና እንደዚህ አይነት ገዳም እንግዲህ ያለውን ተስፋ ለእኛ ለኢትዮጵያኖች፣ ለትውልደ ኢትዮጵያኖች፣ ለኤርትራኖች ብቻ ሳይሆን በመላው ዓለም ላለ ሕዝብ ራሱ መጠለያ፣ መሸሸጊያ፣ ተስፋ የሚሆን መሆኑን በዚህ በሳቸው በቅዱስ በባህታዊ ላዛረስ ታሪክ እንማራለን። ይህን ቪዲዮ ምተውላችኋለሁ ማየት የምትፈልጉ እንግዲህ ተመሳሳይ ኦልሞስት ሳይዝ ያለው ገዳም ነው በሜልበርን አውስትራሊያ የምትኖሩ። ስለዚህ አምሹር ታውቃላችሁ ብዬ እንትናላለው አስባለሁ። እንግዲህ በዚሁ በደንብ ፕሮግራሙን እንግዲህ እያያችሁ ሀሳባችሁ መስጠት ትችላላችሁ። እኔ ታሪኩን እንግዲህ እያስተረጎምኩላችሁ ኦልሞስት ይሄ ላይቭ ዶክመንተሪ ብላችሁ አስቡና አዳምጡን። እንግዲህ ፕሮግራሙን አሁን እጀምራለሁ። አብራችሁን ቆዩ። እግዚአብሔር ከኛ ጋር ይሁን። After death, I didn't believe in anything. ከሞት በኋላ ሌላ ህይወት አለ ብዬ የማምን ሰው አልነበርኩም። Came to regard religion as hypocrisy. በግብፅ ያለን የኦርቶዶክስ ክርስትና እምነትም ሆነ ሃይማኖትን በአጠቃላይ የማጣጥል ሰው ነበርኩ።
I found that I must take the answers from those who have gone before me. ከጊዜ በኋላ ግን በህይወቴ ደስተኛ ስላልነበርኩ ህይወትም እንድትፈታልኝ ስለምፈልግ የህይወት ምስጢር ማለት ነው እንድትፈታልኝ ስለምፈልግ የመኖሬ የመፈጠሬ ምክንያት መልስ እንዲኖረው ብዬ በተጓዝኩበት እርምጃዬ የቀደሙ አባቶችን የህይወት ተሞክሮ የሚዘክሩ መጽሐፍትን ማንበብና ከራሴ ህይወት ጋራ ማመሳከርን ጀመርኩ። I'm Father Lazarus. I live in the mountain of St. Anthony in the Red Sea area. I have been here since 1996. ባይታዊ ላዛረስ እባላለሁ። በግብጽ ሀገር በቅዱስ አንቶኒ ገዳም እኖራለሁ። ይህም በቀይ ባህር ዳርቻ ያለ ገዳም ነው። በዚህም እንደ አውሮፓውያን አቆጣጠር ከ1996 ዓመተ ምህረት ጀምሮ እየኖርኩ እገኛለሁ። In the world I was always searching, and I think this is a condition of most people. Either people are searching for material wealth because they think it will bring peace, or they start searching for directly for inner peace through any means, any method. በዓለም ያለ ሰው ውስጣዊ ደስታንና ሰላምን ከየትና እንዴት እንደሚያገኝ ብዙ ይጨነቃል። ዓለምን በዓለም ያሉ ሰዎች የሚነግሩትን ብዙ መፍትሄ የተባሉ በሮችንም ያንኳኳል። ብዙዎቹም እነኚህ የዓለም ትምህርቶች ከቁሳዊ ሀብትና ገንዘብ ፍጹም ደስታና ውስጣዊ ሰላም ይገኛል የሚሉ ትምህርቶች ናቸው። በብዛት በምዕራቡ ያለ የሰው ልጅ በጊዜው እኔንም ጨምሮ ይህን ውስጣዊ ሰላምና ደስታን ለማግኘት በተለያየ መንገድ ሲኳትን ያገኘው ሲመስለው የጨበጠው ሲመስለው ምህታታዊ በሚመስል ሁኔታ ከፊቱ እየተሰወረ ጭራሽም እየራቀበት ዘመኑን በከንቱ ይጨርሳል። Even Eastern religions far away from their Western inheritance, through meditations which they have learned from somewhere, anywhere. ግማሹ በሜዲቴሽን ግማሹ በአደንዛዥ ዕፅ ወዘተ ብዙ መንገድን ይሞክራል፣ ግን ውስጣዊ ሰላም አያገኝም። Through all kinds of intoxicants, through drug-related, drug-assisted states of elation. So inner peace is searched for, but it's not usually found. Perhaps if you have love, human love, which is perfect, it will give you the gift of peace. እርግጥ ነው አንዳንዶች ፍጹም የሰው ፍቅርን ለማግኘት በመታደላቸው ምክንያት የዚህን ውስጣዊ ሰላም በመጠኑም ቢሆን ሊኖሩት እና ሊያጣጥሙት ችለዋል። ግን እንዴት ፐርፌክት ወይም ፍጹም የሚባልን ፍቅር በዓለም ለማግኘት እንዴት ይቻላል? ይህ ትልቅ ጥያቄ ነው። እኔ በበኩሌ አላገኘሁትም ነበር። How do you find a perfect love? I certainly didn't. So I searched for inner peace, but I didn't find it by any of the avenues which usually are taken to arrive at it. ሁሉንም ፍቅርና ሰላም ያመጣል የተባሉትን የዓለም መንገዶች ሄድኩባቸው፣ ፈተሽኳቸውም፣ ግን ፍቅርና ሰላም በውስጣቸው ላገኝ አልቻልኩም። We're still believing in it and still searching for it. And this, I think, is a condition of most Western people. They have an idea like a mirage of inner peace in front of them, and they search for it, and they move toward it, but every time they move toward it, it seems further away. And I was in that state. After death, I didn't believe in anything. በቀደመው የኔ እምነት ሰው ከሞተ በኋላ ሌላ ህይወት ነፍሱ ትቀጥላለች የሚል እምነት በፍጹም አልነበረኝም። I thought that it is the end. Death ends it all. And when the body is in the coffin, I used to work in hospitals during my summer vacations from the university. ትምህርት ቤት በተዘጋ በአንድ ወቅት በሆስፒታል ውስጥም እሰራ ነበር። ስራዬም በሆስፒታል የሚሞቱ ሰዎችን አስክሬን ወደሚቀመጡበት ክፍል መውሰድን የሚያካትት ነበር። And many times it was my job to carry the patients who had died during the night down to the morgue. And I remember one night a girl
ሰዎች ከደዌያቸው ሳይሻላቸው ቀርቶ ሲያርፉ ሞርግ ወደሚባል የሆስፒታሉ የአስክሬን ማስቀመጫ ክፍል የሚወስደው ሰው እኔ ነበርኩ። ከለታት ባንድ ቀን አንድ ትንሽ ልጅ she had enlarged head, elephantitis, I don't know the name exactly, and her head was almost as large as her whole body was so small, and this girl died. And when she ከበሽታዋ ማገገም ሳትችል ለህልፈተ ህይወት ተዳረገችና አስክሬኗን ወደ ሞርግ እንደወስድ ተነገረኝ። አስክሬኗን በእጆቼ ተሸክሜ ወደ ሞርግ ስወስድ ሰውነቷ ቅስቅዝ ማለቱን አስተዋልኩ። I didn't put her in the usual trolley. I just picked her up in my arms and just carried her down to the morgue. And she was so cold. And I felt that the little girl that I had seen suffering for a few weeks in the hospital was gone. And that was my first experience of the flatness of death. ከመሞቷ በፊት ለተወሰነ ጊዜያት ስንከባከባት የነበረች ይህቺ ህፃን ልጅ ስትሞት ከዚህ ቀደም አስክሬኖች በማጓጓዝ ጋሪ ነበርና የሚወስዳቸው ቅዝቃዜያቸው ተሰምቶኝ አያውቅም ነበር። የዚች ልጅ ሞት ለመጀመሪያ ጊዜ ሞትን በቅርበት ግለሰባዊ በሆነ ሁኔታ እንዳስተውለው አደረገኝ። That the body is inert, it's extinct, and the personality is extinct with it. So my ideas on life, on origin, its purpose and its end were all materialistically based, but with a kind of romantic flavor. በተሳሳተም ሁኔታ የሰው ልጅ ስጋ ብቻ ነው የሚለውን የቀድሞ እምነቴን ይበልጥ አጸናልኝ። In the middle. One of the reasons I'm happy to be in the Coptic Church is that the Coptic Church has very, very little blood on its hands. የኦርቶዶክስ ሃይማኖትን እንድከተል ያደረገኝ የመጀመሪያው ምክንያት እኔ ራሴ የታሪክ ተማሪ ስለሆንኩና ብዙ ታሪክም በተማሪነት ጊዜ አነብ ስለነበር እና እንደተረዳውትም የኦርቶዶክስ ሃይማኖት በታሪክ በእጇ የሰው ደም የሌለባት ሃይማኖት ስለሆነች ነው። በታሪክ ሌሎችን ወደ ሃይማኖቷ ለማስገባት ብላ ወይም ለሌላ ምክንያት የገደለችበት ጊዜ የለም። Mostly the Coptic Church has been persecuted rather than persecuting anybody else. But very few churches can say the same. ስለ ሌሎች የክርስትና ሃይማኖቶች ግን እንደዚያ ብዬ ለመሰክር አልችልም። በታሪክ አንብቤ አላገኘሁትምና። So as churches go, the Coptic Church is quite respectable because it is historically a victim rather than an oppressor. በዚህ ምክንያት የኦርቶዶክስ ሃይማኖት እንደውም ከመግደል ስትገደል እና ሰማዕት ስትሆን እስካሁን የቆየች ሃይማኖት ናት። ይህ ነው እኔን በቅድሚያ ወደ እሷ የሳበኝ ወደ እርሷም የማረከኝ። I suffered for years from 10, 11, 12 till early 20s, and I never found any consolation offered me in God or his so-called presence. So my atheism was not just intellectual, but it was also emotional. I felt እንደ ብዙ ሌሎች ሰዎች በልጅነት የትምህርት ቤቴ ህይወት ብዙ ስቃዮችን አሳልፌያለሁ። በትምህርት ቤት በሌሎች ተማሪዎች በመደብደብም ማለትም ቡሊ በሚደረግም ቢሆን ወይም በሌሎች ጊዜያት እግዚአብሔር በቶሎ እንዲደርስልኝ የፈለኩባቸው ጊዜያት ነበሩ። በተለይ ከ11 እስከ 20 ዓመት ዕድሜ በኖርኩባቸው ጊዜያት utterly alone, and I felt no hand extended, only the hands extended to push me down, not to lift me up. በእነኚህም ወቅታት ወደ እግዚአብሔር ብዙ ጮህኩ፣ ግን በጊዜው መልስ አላገኘሁም ነበርና ብሶቴ እየጨመረ ሄዶ በኋላ ላይ እግዚአብሔር የለም ወደ ማለት የኤቲዝም አስተሳሰብ ደረጃ ሙሉ ደረስኩ። So God was nowhere in my estimation. I did visit India for some time in my youth, and I did read a lot about Buddhism. So these በዚህ በብቸኝነት በከባድ ሁኔታ በተጫነኝ ጊዜ መንፈሳዊ መጽናኛ ያገኛለሁ በማለት በወጣትነት እድሜ ወደ ህንድም ተጉዤ ነበር። የሂንዱንና የቡዲዝምን እምነቶችና
ልምምዶችን በመጠኑ አነበብኩ ሞከርኩም ግን ምላሽ አላገኘውም። To Eastern religions I did search to see if they could provide some answer, but it was a taste only. I didn't arrive at any personal deep personal commitment to either of these two religions. And I continued atheist, I continued romantic in my own dreams until my mother died. ይህ ሁሉ ካለፈ በኋላ ግን ሕይወቴን ለአንዴና ለመጨረሻ ጊዜ የተለየ አቅጣጫ ያሳዘ ክስተት ተፈጠረ። ይህም የምወዳት እናቴ ሞት ነው። ውድ እናቴ በድንገት ከዚህ ዓለም በሞት ስትለየኝ በልቤ ውስጥ በአጠቃላይም በሕይወቴ ውስጥ ትልቅ ልሞላው የማልችለውን ገደል ፈጠረብኝ። When my mother died, it left a hole in my life, not because of her so much, not because of her personality so much, although she was a good woman, but what hit me was that I had no mother, I had no source. እናቴ በሞተች ጊዜ እንደዚህ አይነት ትልቅ ባዶነትን በውስጥ የፈጠረው ነገር እናቴ ስለሆነች ብቻ አይደለም። እርግጥ ነው እናቴ በጣም መልካም ሰው ነበረች። ግን ከሱ በተጨማሪ ይህንን ትልቅ በልቤ ውስጥ ጉድለትን ባዶነትን የፈጠረብኝ ስሜት የመነጨው ከዚህ በኋላ እናት የለኝም፣ ስለዚህ መሰረት የለኝም የሚል ከባድ ሐዘን በውስጤ ስለፈጠረብኝ ነው። Me about did I understand the idea of God as the source of life, as the creator of life. የእግዚአብሔር እምነት ላለው ለሌላ ሰው የሕይወት ፈጣሪዋ የሰው ፈጣሪው መሰረቱ እግዚአብሔር ነው ብሎ ስለሚያምን እንዲህ አይነት ሐዘን በሚገጥመው ሰዓት መጽናኛ ለማግኘት አይቸግረውም። ምክንያቱም የሚወደው ሰው በሞቱ ያጎደለበትን ቦታ በእግዚአብሔር እምነት ይሞላልና ነው። Well, I felt after my mother died that I had no origin. My source, the reason for my being had disappeared. The one who gave me birth. እኔ ግን እንደዚህ አይነት አስተሳሰብና እምነት ስላልነበረኝ እጅግ ተቸገርኩ። ሐዘኔም ቅጣጣ የሕይወት ባላንሴን ወይም ሚዛኔንም ጭምር አናጋብኝ። This had been cut away, taken away. With my mother's death, I lost my firm balance on it. I had no way to walk on the earth. And I became disoriented. I became lost, even more lost than before. ከቀድሞውም በበለጠ ሁኔታ አቅጣጫዬን ሳትኩኝ። And for 12 months after my mother died, I continued to be angry at her death, to be angry at the supposed consolation of religion that the rest of the family and her friends offered. ሐዘኔ እንደገና ንዴት ተቀላቀለበትና ሁሉን ነገር መጥላት፣ በሁሉም ነገር ላይ መናደድ የሕይወቴ የሚቀጥለው ምዕራፍ ሆነ። And after the full year of grieving, I was no closer to any peace, no closer to any balance. አንድ ዓመት ሙሉ በእናቴ መሞት ሐዘን ስሰቃይ ብቆይም ምንም መጽናኛ ላገኝ አልቻልኩም። እርግጥ ነው ቤተሰቦቼ ከፕሮቴስታንት ሃይማኖት በመሆናቸውና እግዚአብሔር ያጽና እግዚአብሔርን ለምነው ያጸናል ቢሉኝም እኔ እንደዛ አይነት እምነት ስለሌለኝ መጽናናትን ላገኝ ከቶም አልቻልኩም። Finally, I went back to the hospital where she died. She died of cancer in a Roman Catholic hospital. በመጨረሻ ከዓመት በኋላ እናቴ ከመሞቷ በፊት ለ10 ቀን ሳስታምማት ወደ ነበረበት ሆስፒታል ሄጄ ማየትን ፈለኩ። I went back to the hospital where she died, and I remembered those days of her suffering. And I wanted to go to the room in which እናቴ የሞተችበት ከመሞቷ በፊት 10 ቀን ያሳለፈችበትን ክፍል ውስጥ ሄጄ መቀመጥና በአይምሮዬ ያንን ጊዜ እንደገና ረሚነስ ያደረኩ መኖርን ፈለኩ። She died where I had slept on the floor next to her for the last 10 days of her life. And I wanted to recapture
that moment to see if I could start again from there, to find some way out of that mystery of death. Death was like a blackness, like a darkness surrounding. ምክንያቱም ሞትን በዚህ አይነት ሁኔታ ኤክስፒሪየንስ አድርጌው አይቼው ስለማላቅ ምናልባት እዛ ቦታ ላይ ተመልሼ ከሄድኩ ሞት ምን እንደሆነ በተሻለ ሁኔታ ተረድቼ መጽናኛን አገኛለሁ ከሚል ተስፋ ነበር ወደዛ ሄድኩት። I had no way to understand it, and I had no way to balance my life again without a mother. The nurses at the hospital told me, they were nursing sisters of course, they told me that no, the room is being used, we cannot give you access at the moment, but come after some time and we will show you. ስለዚህ ነርሶቹን በጊዜው የነበሩትን ይሄ እንግዲህ የካቶሊክ ቤተክርስቲያን ሞርጅ ነው ሆስፒስስ ነው እና ነርሶቹን በጠይቃቸው አሁንማ በሌላ ሞትን በሚጠባበቅ ሰው ያ ክፍል ተይዟል ስለዚህ ባይሆን ወደ ላይብረሪ ቆይና ከዛ በኋላ ከተለቀቀ መተ ያንን ክፍል ዳግም ታያለ ብለው ነገሩኝ So they sent me to the library because it was a hospital attached to a convent. They sent me to the library to wait there for them. There I found a book about the life of a monk, of an American. ላይብረሪው በሄድኩ ጊዜ አንድ የሚገርም መጽሐፍ አገኘው called Thomas Merton. ይህ መጽሐፍ በቶማስ መርተን የተጻፈ መጽሐፍ ነው ይህም ቶማስ መርተን የሚባል በካቶሊክ እምነት ውስጥ ያለ ሞኖክሴ የጻፈው እና እንዴት ወደ ምንኩስና የገባበትን ታሪክ ያስቀመጠበት መጽሐፍ ነው It's called the Seven Story Mountain. His biography is quite መጽሐፉም the Seven Story Mountain ይባላል His autobiography is quite famous. And I read it. The nurses forgot me and I forgot to go down. ይህ መጽሐፍ ሳነብ እንጠራለን ያሉኝ ነርሶቹም ረሱኝ እኔም ወደ ተመልሼ ወደ እነሱ መሄድን ረሳውና መጽሐፉን በተመስጦ ማንበብን ቀጠልኩ It was so engrossing. It was an exact copy of my own life. መጽሐፉን ሳነበው ከኔ ህይወት ታሪክ ጋር እጅግ የተመሳሰለ ነው የሰው ህይወት በህይወት ተመክሮ የመነኩሴው ህይወት ተመክሮ እና ወደ ምንኩስና በገባበት የሱ ህይወት ተመክሮ ከኔ ጋር በጣም የተመሳሰለ ነው ያነበብኩትን መጽሐፍ አንብቧል ያየሁትን ፊልሞች አይቷል የሄድኩበትን መንገዶች ሄዷል ልዩነታችን እኔ በአሜሪካ መኖሬ እሱ በአሜሪካ መኖሩ እኔ በአውስትራሊያ መኖራችን ብቻ ነው Reading this book, well, someone who is so like me, a philosopher, someone who was atheistic for so many years, someone who was intelligent, a critic and judge of his own life and of Western life, and he arrives at peace in a monastery. Well, maybe I can do the same. ስለዚህ ይህን መጽሐፍ አንብቤ ስጨርስ ይህ ሰው እንደኔ ሃይማኖት ካለመኖር ወደ ሃይማኖትነት መጡ ጭራሽ እንደውም ወደ ምንኩስና እስከ መድረስ ከደረሰ እኔም አሁን የህይወት አቅጣጫው የጠፋኝ ከዚህ በኋላ የመኖሬ ነገር ራሱ ግራ ይገባኝ ምክንያቱም ለመኖር ከዚህ በኋላ ያላወቅኩ ሰው እንደዚህ ሰው የምንኩስናን መንገድ ብጀምር ይሻለኛል ብዬ ወደ መወሰን ደረስኩ Note those parts of the book which discussed his growing faith in God. He had a friend in the university who converted him, if you like, to a real faith in God. So I just took the idea, the simple idea from the book that he exchanged his university for a monastery, and in the monastery he found peace. So I thought, let me do the same. Let me exchange my university for a monastery. So I telephoned to a Roman Catholic monastery the next day. ስለዚህ በዚህ የሱን ምክር ከመጽሐፉ ያገኘሁትን እውነታ ተከትዬ በንጋታው በካቶሊክ እምነት ውስጥ ያለ ሞናስተሪ ገዳምን ስልክ አንስቼ ደወልኩ And I asked if I might go and be a monk. ስልኩን የሚያነሳውን ሰው መነኩሴ ለመነኩስ እፈልጋለሁ በገዳማችሁ እና ይፈቀድልኝ ብዬ በስልክ ጠየቅኩት The person who answered the phone asked me, well, which church do you come from? መጀመሪያ ሰውየው የጠየቀኝ ከየትኛው ቤተክርስቲያን ነው የመጣኸው ወይም የትኛው ቤተክርስቲያን ነው የምትሄደው የትኛው እምነት ተከታይ ነህ የሚል ነበር I told him, no, I don't go to church. እኔም የትኛው ቤተክርስቲያን አልሄድም ብዬ መለስኩለት He asked me, which priest, your spiritual father, did he recommend you to us? እሺ ማን ነው የክርስትና አባት እሱ ነው ወደኛ ሪኮማንድ ያደረገ
እኛ ጋር እንደደውል የነገረ ማን የሚባል ካህን ነው ብሎ ጠየቀኝ He said, no, I don't know any priests. I don't have any እኔም ምን ሌላ ፕሪስት አላውቅም ሌላ ቄስ አላውቅም ብዬ መለስኩለት spiritual father. He said to me, oh, you don't go to church and you don't know any priest, and yet you want to be a monk? I'm sorry. And he closed the phone. ስለዚህ እሱም ቤተክርስቲያንም አትሄድም የንስሐ አባትም የለህም እና አሁን እንደምትለኝ ደግሞ መመንኮስ ትፈልጋለህ ብሎ አሹፎ ስቆ ገርሞት ስልኩን በጆሮዬ ላይ ዘጋብኝ So he thought I was crazy, for sure. ያበድኩ ሁሉ መስሎት ነበር I had some weird idea of monasticism, and he wasn't going to buy into that. Then I looked in the phone book and I found another monastery. It was called... ግን እኔ ተስፋ አልቆረጥኩም እንደገና የስልክ መጽሐፉን ገለጥ አደረኩና ፎን ቡኩን ገለጥ አደረኩና ሌላ ገዳም ደግሞ ደወልኩ ምክንያቱም መመንኮስ ነው መፈልገውና Serbian Orthodox monastery. ይሄኛው ገዳም ደግሞ ዘሰርቢያን ኦርቶዶክስ ሞናስተሪ ነው ገዳም ነው ቤት የሚገኝ በሜልበርን አውስትራሊያ የሚገኝ Okay, I tried it. I rang and I said, can I come for a visit? And it was the bishop, I found out later. He answered. He said, come and see. ደወልኩና ስላለኝ እቅድ ነገርኩት መመንኮስ እፈልጋለሁ ብዬ ስልኩን ላነሳው ሰው ደወልኩለት በአጋጣሚ ስልኩን ያነሳው ሰው ጳጳስ ነበር እሱም come and see ናና ተመልከት ናና እይ አለኝ ይሄንም ቃል አሁን በኋላ ሲገባኝ ቃሉ ራሱ የተገኘው ከመጽሐፍ ቅዱስ ነው ኢየሱስ ክርስቶስ በመድር በጌታችን መድኃኒታችን ኢየሱስ ክርስቶስ በመድር በነበረ ጊዜ በናታንኤል ታሪክ እንደምናየው በኢየሩሳሌም እንደዚህ ጥሩ ነገር ይደረጋል እንዴ ሲል በቤተልሔም ናና come and see እንዳለው ሐዋርያው እሱን ለማለት ነበር Now he used these exact words for a reason. I understood, at the time I didn't connect it, but afterward I understood very well that rather than ask me questions as the Catholic priest did, he didn't want to prejudge the issue, so he just said, come and see. Now where did he find that formula of words? From the Bible. And this Serbian bishop said to me, come and see. Well, I was pleased with that, and I said, yes, I'll come. Come and see, ናና ተመልከት ባለኝ መሰረት ጳጳሱ በሚቀጥለው ቀን ወደ ገዳሙ ሄድኩኝ The day I arrived, it was a Saturday. We went to the cemetery where the Serbian people remembered their dead. የደረስኩት ትዝ ይለኛል በቅዳሜ ቀን ነበር በቅዳሜ ቀን በሰርቢያን በሌሎችም ኦርቶዶክስ ቤተክርስቲያኖች እንደሚደረገው ሙታን የሚታወሱበት የሚዘከሩበት ቀን ነው I was attempting to go in the car with the bishop because he had shaken my hand and welcomed me. He said to me, no, I prefer you to go with this lady and gentleman. I got in the car with them and I found that they were a couple whose daughter had paid a visit to the monastery and had been killed in a car crash. She was joyriding with some boys up and down the long highway which was dead. እዛም ከደረስኩ በኋላ ከሙታንን ከመዘከር ስርዓቱ በኋላ የምንሄደው ወደ ማርያም ቤተክርስቲያን በአቅራቢያው ወዳለ ስለነበረ በትንሽ ካለነበት ቦታ ትንሽ ምራቅ ስለሚል ጳጳሱ የጠሩኝ ጳጳሱ በመሆናቸውና ከሳቸው ጋር በመኪና ለመሄድ ባስብም ከኛ ጋር አብረው አንድ እናትና አባት ልጃቸውን በቅርብ ያጡ ልጃቸው ወደ ገዳም መታ ልትሳለም ባለችበት ጊዜ በመኪና አደጋ የሞተች እናትና አባት ሐዘን በጣም ያጠቃቸው እነሱም ከኛ ጋር አብረውን ስለነበሩ እነሱ የሚሄዱበት መኪና ደግሞ ጳጳሱ ከሚሄዱበት መኪና የተለየ በመሆኑ ምክንያት ጳጳሱ አይ ከነሱ ጋር አብረህ ሂድ እዛው እንገናኛለን አሉኝ And dead flat outside the monastery and the car overturned and she alone was killed. And this couple were bitter and they said ና እኚህ ልጃቸውን ያጡ እናትና አባት በጣም ሐዘኑ ወርሷቸው ከሐዘናቸው የተነሳ እግዚአብሔርን ያማረሩ ያሉ እናትና አባት ናቸውና እኔም እነኚህን እናትና አባት ጆይን አድርጌ ወደ ማርያም ቤተክርስቲያን በመኪና መጓዝ ጀመርን ጳጳሱ ደግሞ በሌላ መኪና
has stolen our daughter, killed our daughter. We sent her to his house and he has killed her. They were very bitter. And I was also very bitter. I was saying, yes, my mother has died and I... እነኚህ እናትና አባት ቁጭታቸውን በመኪና ውስጥ በጉዞ ላይ ያለን ይገልጹ ነበር። አንድ ልጃችንን እሱን የእግዚአብሔርን ገዳም ልትሳለም መጣ ወሰደብን፣ ይሄ ፌር የሆነ ነገር አይደለም እያሉ በሚነጫነጩበት ጊዜ እኔም ደግሞ ከዚህ ቀደም የእግዚአብሔር እምነትም ባይኖረኝ እኔንም እኮ እናቴን ወሰደብኝ እያልኩ አብረን ሁለታችንም እግዚአብሔርን ማማትን ተያያዝ ነው በመኪና ውስጥ። God didn't help. If there was any God, he didn't help me. So we were complaining to each other about God being the cause of our misery. So it was, whether the bishop realized it or not, he was giving us a comfort. ይሄን አሁን ሳስበው ምናልባት በእነሱ መኪና ውስጥ እንደገባ የነገሩኝ ጳጳስ አውቀው ይሆን ይችላል ይሄንን እንዳስተውል። By putting the two most miserable groups together. After the cemetery, the Serbian people went to the church to make a prayer. ቤተክርስቲያን ከደረስን በኋላ ሰርቢያኖቹ ካህናት፣ ዲያቆናት፣ ምዕመናን እንግዲህ ቅዳሴውን ለመጀመር ምስጋና ለመጀመር ይጣደፉ ጀመር። They make a prayer on that occasion to Saint Mary. የዛለት የሚደረገው ምስጋናና ጸሎት ስለእመቤታችን ነበር በይበልጥ። When we entered the church, there is a big icon of Saint Mary on the wall. ወደ ቤተክርስቲያኑ እንደገባን የእመቤታችን የድንግል ማርያም ምስል በቤተክርስቲያኑ ፊት ለፊት በውስጥ በኩል በግድግዳ ላይ በትልቁ ተደርጎ በሚያምር ሁኔታ ተቀምጦ ነበር። Saint Mary I had heard of course. All the world has heard of her, but I knew nothing personally about her because my parents were Protestant and didn't believe that she was anything other than just an ordinary. ስለ ድንግል ማርያም ከዚህ በፊት በመጽሔት በአንዳንድ ቦታ ስሟ ሲጠቀስ ወይም በምስል በመጽሔት ምናምን አይቻት ሊሆን ይችላል። ግን የተለየ ስፍራ የለኝም በህይወቴ ውስጥ ስለሷ። እናትና አባቴ ፕሮቴስታንት ሃይማኖት ተከታዮች ስለሆኑ በተለይ ልዩ ቦታ ስለ ቅድስት ድንግል ማርያም አይሰጡም። I happened to give birth to Jesus, but so I had no intimate acquaintance with her as Theotokos or Mother of God. I had no understanding of her role in the Orthodox Church. እና በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያላትን ትልቅ ቦታ አላቅም ነበር በጊዜው። I knew that Catholics called her Virgin Mary, but that was all I knew. And I'd seen some pictures of her in newspapers or magazines, as everybody has seen. This church, and I found all the people making a matanya, that is bowing down to the icon of Saint Mary. እንግዲህ በሥርዓቱ ዘበዛ በቅድስት ድንግል ማርያም ቤተክርስቲያን በሚደረገው ሥርዓት ሰዎች በምስሏ ፊት እየሄዱ ሶስት ጊዜ ይሰግዱ ነበርና እኔም እንግዲህ ከነሱ ላለመለየት ያንን ሥርዓት ከዚህ በፊት አድርገው ባላውቅም ማድረጉን ተቀላቀልኩ። And I was astonished because Australian men don't bow down to anybody. I mean, the usual እንደዚህ አይነት ነገር መቸኛ ይባላል በግብጾቹ። እንደዚህ ሲደረግ መስገድ ማለት ነው ለመቤታችን ሲደረግ አይቻልም። ምክንያቱም እኔ አውስትራሊያዊ ነኝ። ማንኛውም አውስትራሊያ እንኳን ለምስል ለሰውም ሲሰግድ በዛ አይነት ሁኔታ ሃምብል በሆነ ትህትና በተሞላበት ሁኔታ ሲሰግድ ከዚህ በፊት አይቻልም። Greeting in Australia is a handshake and that's it. እኛ ሰው ሰላምን ስንል እጅ መጨባበጥ ነው እንጂ ሌላ ከዚህ የዘለቀ ባህል የለንም። Even if a taxi driver meets the Prime Minister, he will not bow down to him, he will not kiss his hand, he will not even bend his head unless he wants to. He will just shake his hand and that will be it. So informal and equal greetings between people of very different standing is just the Australian norm. So I had no preparation for the matanya, for the ለዚህ የቀደመ ምንም አይነት ዝግጅት አልነበረኝም። ከዚህ በፊት ለማንም ሰግጄ አላቅም ነበር። በማንም ፊት ሰግጄ አላቅም ነበር። Placing of oneself physically, for bending down to make an obeisance to a figure of abstract power. So I didn't feel easy, but I wanted to be polite, and I saw.
ስለዚህ ከዚህ በፊት ባላደርገውም አላደርግም ብዬ ከሌሎቹ ከመለያየት በቃ ላደርገው ፖላይት ትህትናን ለመግለጽ እነሱ ሌሎቹን ላለማስቀየም እነሱ እንደሚያደርጉት ላደርግ ብዬ እኔም ለመስገድ በእመቤታችን በቅድስት ድንግል ማርያም ምስል ፊት ለመስገድ ሰልፌን ያስኩኝ። All the Serbian people make their matanyas to this icon of Saint Mary. And after they finished their 3 matanyas, they went to the side of the church where the priest was praying. ከኔ በፊት የነበሩት የተሰለፉት ሰዎች ሶስት ጊዜ ይሰግዱና ሄደው ቅዳሴውን ምስጋናውን ጆይን ያደርጋሉ። አሁን ደግሞ የኔ ተራ ደረሰ። And the people start to sing hymns to Saint Mary with the priest. ምስጋናዋን ሄደው እነሱ ይዘምራሉ። I thought, okay, let me do what they do. So I tried to make the first matanya. And I stood from standing. Let me show you. From standing. ላሳያችሁ እንዴት እንደሰገድኩ እንዴት እንደምንሰግድ የነበረ በጊዜው። I should be erect. I should be homo erectus. You know? I should be a strong man. Then I have to make myself weak. I have to put myself. ስለዚህ ለመጀመሪያ ስሰግድ የተሰማኝ ነገር ምንድነው? በቃ ከዚህ በፊት ለማንም ሰግጄ ባላውቅም ለምንም ሰግጄ ባላውቅም ስሰግድ ግን ትንሽ እንደሆንኩኝ ምንም ማላውቅ እንደሆንኩኝ ተሰማኝ። ስሰግድም ስንበረከክም ልክ ሕፃን ልጅ በእናቱ ማህፀን ውስጥ ያለውን ቅርጽ እንዲያስኩም ተሰማኝ። Down on the ground. So I tried, bending my knees and bowing down. Okay? So, this was the first part of the effort, the first part of the struggle of the matanya, if I can call it that. Finally, I got down on my knees. Now remember that the icon of St. Mary is in front of me, on the wall, a big... እንግዲህ የእመቤታችን የቅድስት ድንግል ማርያም ምስሏ ከፊት ለፊት ነው፣ በትልቅ ሆኖ ነው የተሰራውና ከፊት ለፊቷ እና በምስሉ ስር ነው እንግዲህ የምሰግደው። ተመልከቱ። Icon, it was very famous in Australian religious circles because it had made some miraculous cures. There was a wife of a Greek priest who had cancer and she was healed by intercession through this icon. And it was well known in Australia. People who... ይህ ምስል በአውስትራሊያ በጣም የታወቀ የእመቤታችን ምስል ነው። From that particular church, still they came to visit to see that icon. So I wasn't much concerned about the icon. I was more concerned about making my matanya. ስለ ምስሉ አልነበረኝ በጊዜው ብዙም ግዴ የሰጠኝ። እንዴት አድርጌ አሰጋገዴን ሌሎቹ እንዳደረጉት ለማሳመር ነበር ምጥር የነበረው። Smoothly and joining the people. Then I had to put my forehead on the floor. Okay, now this was a big difficulty for me. I never did this in my whole entire life. So I tried. I didn't put my fingers correctly, but it doesn't matter. I bowed my head down. ስለዚህ የመጀመሪያው ስግደቴን እንግዲህ በዚያ በሚመለከበት ሁኔታ ሰገድኩ። Finally got down to the ground. And when I was in that position, if I might ask you to consider when you make a matanya, what is the position of your body? How does it shape itself? Maybe you don't see yourself from outside, but think about how the shape of your body appears to someone watching you. You are in a half circle, like you are bent over in much the same position as a fetus in the womb. Okay, you look at any picture of a fetus in the womb of its mother. Not exactly like... እናቱ ሆድ ውስጥ እንዳለ ጽንስ ነው ምን መስለው ስንሰግድ። ኢኖሰንስን፣ ንጽህናን፣ ታዛዥነትን ያመለክታል። Seahorse, but it's kind of folded around on itself, right? So I was feeling like that. I was feeling that I am in a kind of fetal position and I'm becoming small and I'm becoming weak and helpless. So all of these emotions started to overtake me as I made the matanya. ልክ በሰገርኩበት ሰዓት ማላቀው ብዙ አይነት ዝቅ ማለት ስሜት፣ የትህትና ስሜት፣ ከዚህ በፊት አላዋቂነቴን ሁሉን የሚያንጸባርቅ ስሜት በመላ ሰውነቴ ወረረኝ። The matanya is a physical action, but its effect is very devastating on the soul. መስገድ ማለት ከጀርባው ትልቅ የአምልኮ መገለጫ መሆኑን የዛን ዕለት አወቅኩ። The emotions, because it says you are weak, you are small, you are nothing,
You are dust and ashes. It's a statement that I am not worthy to lift up my eyes to you. ቀና ብዬ ራሱ ሰማይን ለማየት አልችልም የማለት ሁሉ ትርጉም የሚሰጥ ነው መስገድ ማለት። The Matanya is a very eloquent statement of Christian humility. So I was bending down, and all my sadness at my mother's death started to overflow, started to come out from me. And I started to cry. I started. የመጀመሪያውን ስግደትን ገና ስሰግድ እስካሁን በውስጥ የታምቆ የነበረው በልቦናዬ ውስጥ ታምቆ የነበረው የቀደመው የእናቴ ሐዘን ፈንቅሎኝ በጣም መሪር እንባ ያስለቅሰኝ ጀመር። To let the tears calm, and I started to vocalize my sadness. As I was telling myself, I thought, actually I was praying, I was confessing. I didn't know at the time how God had planned it, but I was outpouring my feelings. I said, I don't have a mother, I have lost my mother. እና ያለቀስኩ እናት I don't have a mother, እናት የለኝም፣ እናቴን አጣው፣ እናት በዚህ ዓለም የለኝም ማለት ነው ከዚህ በኋላ እያለቀስኩ በመጀመሪያው ስግደቴ እንባዬን አፈስ ጀመረ። And I want a mother, and I'm sad, and I need why have I not got a mother? Why is there no one with me? So I was pouring out my feelings at being motherless. As I was bending down, I thought, well, I must stand up. So I stood up. የመጀመሪያውን ስግደቴን ጨረስኩና እስኪ ደሞ ልቁም ብዬ ቆምኩ። አሁን ሁለተኛ ሶስተኛ ስግደት ደሞ ማድረግ ይኖርብኛል። And I thought that was the end of it. I thought the next one will be much easier. የመጀመሪያውን ስግደት ስለሰገድኩ የሁለተኛውና ሶስተኛው ስግደት የኛ ላይ ከብድም ብዬ በልቤ አስቤ ነበር። Because you had to make 3 matanyas. 3 were necessary to complete the rite. I made the second matanya, and this time I repeated. ሁለተኛውንም ስግደት በተመሳሳይ ሁኔታ አደረኩ። Same words that I had said before. And this time when I came to ተመሳሳይ ቃላትንም እንዲሁ ያለቀስኩ እንደገና አሁንም ደግሜ ያልኩኝ እናት የለኝም፣ ከዚህ በኋላ እናት የለኝም፣ እናት የሌለው ሰው ማለት እኔ ነኝ እያልኩ በምስሉ ስር አለቅስ ጀመረ። Plain of being motherless. When I said my mother has died and I feel sad and alone, I was bending my head down on the ground, and I heard a voice behind my head. ሁለተኛውን ስግደት ሰግጄ እዛው በምድር ላይ እንደተደፋው በማለቅስበት ሰዓት እናት የለኝም፣ እናቴ ሄዳለች በምልበት ሰዓት ከጭንቅላቴ ከኋላው አንድ ድምጽ በግልጽ ተሰማኝ። From somewhere behind my head I heard a voice say, I will be your mother. ይህም የሴት ልጅ ድምጽ ውብ የሆነ የሴት ልጅ ድምጽ እኔ እናት ሆናለሁ I will be your mother የሚል ድምጽ ነበር። I didn't know who was speaking. I heard the voice clearly. It was a beautiful voice. It was soft, but it was clear. It was ድምጹ ጥርት ያለ በጣም የሚያምር የሚመስጥ ድምጽ ነበር። It was sweet, but it was strong. It was a very affecting female voice. And she said, I will be your mother. ደግሞ ድምጹ I will be your mother እኔ እናት ሆናለሁ የሚል ድምጽ ነበር። In English like that, I will be your mother. የተናገረችውም በሚገባኝ በእንግሊዘኛ ቋንቋ ነበር። Didn't know who was speaking. ማን እንደተናገረ ግን አላወኩም ነበር በጊዜው። So I thought perhaps one of the Serbian women had heard me crying or heard my voice and came to support me. ምናልባት እነኛ ከሰርቢያን ምዕመናን ሴቶች ውስጥ አንዷ ማልቀሴን አይታ ልታጽናናኝ የተናገረችው ሁሉ መስሎኝ ነበር። So I looked to the left and to the right to see if any woman had come to offer her help. But no one was there. I was alone. ግን ዞር ዞር ብዬ ባይ እነሱ እንደውም ከኔ ርቀው ፈቀቅ ብለዋል። ብቻዬን መሆኑን አስተዋልኩ። Then I repeated the words, and again the voice came. እንደገና ደግሜ
እናት የለኝም እናት አልባ ነኝ ብዬ እንደገና ቃላቶቹን ስደግም እንደገና ያ ውብ የሆነ የሴት ልጅ ድምጽ እንደገና I will be your mother እኔ እናት ሆናለሁ የሚለው ድምጽ እንደገና በጆሮ ያንቃጨለም ተነገረኝ ሰማሁትም I will be your mother. So this time I was determined to find out. ስለዚህ አሁን በርግጥ ይሄ ድምጽ ከማን ከየትኛው አቅጣጫ እንደመጣና ማን እንደተናገረው ማወቅ አለብኝ ብዬ ወሰንኩ I lifted up my eyes. ስለዚህ አንገቴን ቀና አደረኩኝ ወደ ምስሏ ወደ እመቤታችን ምስል አንገቴን ቀና አደረኩ አይኔንም ወደሷ አማተርኩ And the icon was in front of me on the wall. And as I lifted up my eyes, ቀና ብዬ ወደ ምስሏ ስመለከትም Saint Mary moved out of the icon and stood. እመቤታችን ቅድስት ድንግል ማርያም ከምስሏ ውስጥ በጋድ ወጣች in front of it, not her whole body. እና በፊቴ ቆመች ድቅና አለች ሁሉም ሰውነቷ ግን አልነበረም ከወገቧ በላይ ያለው ሰውነቷ ግን ልጇን እንደታቀፈች ከፊቴ መጣች ከምስሉ ውስጥ ወጣ ከፊቴ ወደፊቴ መጣች But it was an icon of her top, her to the waist, and she was in the icon holding Jesus. እሷን ብቻ ሳይሆን ልጇንም አብራ ነው የመጣችው ብቻዋን አልነበረችም ከነ ልጇ ወደኔ መጣች She herself alone, she just moved out. She put her head out of the icon like ልክ ከስዕሉ ውስጥ እንደወጣች መስሎ ነው የማያት እና እንደዛም ነው የወጣችው The icon remained on the wall. ስዕሉ ግድግዳው ላይ ነው ያለው እዛው ላይ እንዳለ ነው ምስሏ ግን እሷን ከስዕሉ ውስጥ ነው የወጣችው Completely undisturbed, but she appeared as a presence in front of it. And she bent her head toward me and she looked at me. አንገቷንም ዝቅ አድርጋ ወደኔ Eye to eye. አይኔን እያየችኝ She smiled and she said, I ፈገግ ብላ will be your mother for the third time. ለሶስተኛ ጊዜ I will be your mother እኔ እናት ሆናለሁ አለችኝ And when she smiled, she was so lovely. And she was so loving. ገጿን ሳየው ፍቅሯ ጣቧ ውበቷ በሰውነቴ ውስጥ በልቤ ውስጥ በጣም በከፍተኛ ሁኔታ ተሰማኝ And her words just took all the pain out of my ቃላቷም የነበረኝን ህመም ቁስሌን ሁሉ አስወገደው of my heart and gave me hope and gave me faith and gave me a ተስፋ ሰጠኝ እምነት ሰጠኝ ዝቅ ከወደኩበት አነሳኝ belief in myself again. All of this happened in an instant of time when she said I will be your mother. And in that moment I was made new. I was reborn, if you like. I was made new. እንደገና ዳግም የተወለድኩ ሁሉ እስከሚመስለኝ ድረስ ነው የተሰማኝ made into a new man. አዲስ ሰው ሆንኩ By her love, by her በፍቅሯ her smile, her voice, በፈገግታዋ her presence. በፊቴ በመገኘቷ Something electric which just filled me with a presence. ቅጽበታዊ በሆነ እንደ ኤሌክትሪክ አይነት ስሜት And then she started to give off light. ከዛ ከሰውነቷ ብርሃን ከያቅጣጫው ይወጣ ጀመር Whole body started to shine. ወደኔም ብርሃኑ ይመጣ ጀመር I had to lower my eyes and bend my head down. በዚህ ምክንያት ለሶስተኛ ጊዜ መስገድ እንዳለብኝ አውቄ በፊቷ ተንበረከኩ ሰገድኩ So I made the third matanya and I finished. Then በዚህ ሁኔታ የመጨረሻውን ሶስተኛውን ስግደት ፈጽሜ ወደ ምስሏ ዳስም ቀና ብዬ ስመለከት ልክ ተመልሳ ምስሏ ውስጥ እንደገባች ያለ አይነት በሚመስል ሁኔታ ከፊቴ ዲስአፒር አደረገችና ምስሏ ብቻ በግድግዳው ላይ ቀረ As I stood up for the third time, she passed back into the icon, as if she melted back into it. And the icon
The light disappeared and she was gone. The icon became still and it was only a picture. But her presence had been real and the presence had been life-changing. I saw her, I heard her, and I felt her love. And that moment... ግን ተመልሳ ወደ ምስሉ ውስጥም ገብታ በፊት በመጀመሪያ እንደተገለጸችው በፊቴ ቀርባ ባትታየኝም ግን ከዛ በኋላ ለዘመናት ያ ፍቅሯ ማጽናናቷ በጊዜው ኤክስፒሪየንስ ያደረኩት ነገር በሙሉ ግን እድሜን ሁሉ አልተለየኝም አይለየኝም made me dependent on her for all my life. From that moment when I stood up, I knew that my life was now dedicated only to her. ያንን ቀን ስግደት ከጨረስኩ በኋላ ህይወቴን በሙሉ ለመቤታችን ለቅድስት ድንግል ማርያም መስጠት እንዳለብኝ በሷም ዘለቀይታዊ ሰላም እንደማገኝ በፍቅሯ መኖር እንደምችል አምኜ ወሰንኩ That her love for me was so great and sufficient. ለኔ ያ በቂ ነበር በቂ ነው Keep me alive. በህይወት ለመኖር ትርጉም ለመጀመሪያ ጊዜ በህይወቴ አገኘው So all my pain, all my doubts, all my fears, all my lostness ከዚህ በፊት ያጣሁት እጦት ሁሉ በሷ ፍቅር በፈገግቷ እኔን የማረባውን በመቅረቧ ተቀየረ ታሪኬ ታደሱ ዳግም እንደተወለድኩ መስሎ ተሰማኝ My emptiness or my need of love, everything was filled by her in an instant of time. And I left that church convinced that I had a mother. ያንን ቤተክርስቲያን ተለቀዛለታ ካሁን በኋላ እናት እንዳለኝ ዘላለማዊ እናት እንዳለኝ አመንኩ እንደዛም ተሰማኝ Loving mother. I had a mother who was not only beautiful and sweet, but she was kind and she was generous and she was so many full things as well. All of this. እቺ እናቴ ውብ መሆኗ ብቻ ሳይሆን በጣም የዋ አዛኝ የምትራዳ ሁሉም ነገር በቃ የውብ ነገር ሁሉ መገለጫ የሆነች እናት እንዳገኘው አሁን አወኩ Knowledge of her I got by her love, through her love. It didn't need a long time of living with her to know her. I knew her immediately. And she showed herself fully in that moment. ለኔ ለማረባው በግልጽ ታየችኝ ቁስሌን አከመችው ህመሜን ፈወሰችው of time in her smile and in the way that she passed her love to me. And every time I've seen her since, it's been the same. I've seen her several times since then. ከዛ በኋላ የሷን መንገድ ስለተከተልኩ ብዙ ጊዜ ደጋግሜ አይቻታለሁ ተገልጻልኛለች ብዙ ጊዜም ሳያት ልክ እንደመጀመሪያው ጊዜ ነው በዛም ቀስ በቀስ ያጸናችኝ እስካሁን አለው And that's why I couldn't leave that church. I couldn't go away from that monastery. በዚህ ምክንያት መጀመሪያ ካዩሃት ጊዜ በኋላ በሜልበርን የሚገኘውን ባለቤትነቱ የግብጽ የሰርቢያ የሆነውን ግን በአቡነ ሹነዳ የተባረከውን ቤተክርስቲያን እናቴ የማገኝበት ቦታ ነው ብዬ ስለሚሰማኝ ስለነበር በፍጹም ለለቃ ሐሳቡ አልነበረኝም እዛው መኖርን መረጥኩ Several times the Lord has opened to me a language which I did not know and which I still don't know. በመቀጠል ደግሞ በዚህ በመቤታችን ቸርነትና በኢየሱስ ክርስቶስ በልጇ ስጦታ ያገኘሁትን ይሄ በልሳን ስለመናገር ስለ ልሳን ዕውቀት ያለኝን ኤክስፒሪየንስ እና ከልጇ ጋራ እንዴት በሷ በኩል ልጇን ስለማወቅ የደረስኩበት እንደሞ ምዕራፍ ታሪክ ነግራችኋለሁ All my life in Orthodoxy I have not been praying in English. At first I prayed with Serbs, then I prayed with Greeks, and now I pray with Egyptians in Coptic or Arabic. So I have ከዚህ በፊት ያው የአውስትራሊያኖች የኦርቶዶክስ ቤተክርስቲያን የፈረንጆቹ ባለመኖሩ ምክንያት ሁሌ ስጸልይ ወይ በግብጽ በአረብኛ ወይም በግሪክኛ
ወይም በሰርቢያኖች ቋንቋ ነበር የምጸልየው በእንግሊዘኛ ጸልዬ አላውቅም ነበር ምንም እንደሚባል በእንግሊዘኛ ይሄን ያላላውቅም ነበር ስጸልይ Never spent any amount of time praying to God in English እርግጥ ነው ለራሴ ለብቻዬ በመሆንበት ጊዜ በእንግሊዘኛ እጸልያለሁ ምክንያቱም የምናገረው ቋንቋ እሱ ስለሆነ Privately of course I can in myself but in my church life in my masses and in my participation in public prayer and morning prayer and evening prayer I have never had this experience of praying in English so God several times has opened to me languages which I didn't know as on the day of Pentecost የሚገርም ነው በዚህ ምክንያት እግዚአብሔር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሌሎችን ቋንቋ ባልናገራቸው በሚያስፈልገኝ ሰዓት በሚያስፈልገኝ ወቅት ሰዎቹ በሌላ ቋንቋ ቢናገሩ በራሴ በማቆ በእንግሊዘኛ ቋንቋ እንዳደምጥ ልክ በፔንቴኮስታል ለሐዋርያቶቹ እንደ ሆነላቸው ለኔም ሆኖልኛ ቃል በተደጋጋሚ And this is the first occasion I was in Serbia and this monk was explaining to me in Serbian the meaning of the writing which was on these two scrolls underneath the picture of Jesus and the picture of Saint Mary በአንድ ወቅት በሰርቢያ ሀገር ወደሚገኝ ሞናስትሪ ሄጄ በሰርቢያ ሞናስትሪ ወይም ገዳሙ መግቢያ በር ላይ የእመቤታችን የተናገረችው በአንድ ወገን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው በአንድ ወገን በድንጋይ ላይ ቅርጹ ተጽፎ ይነበባል የተጻፈውም በሰርቢያኛ ነበር የሚያስጎበኝም ካህን ሰርቢያዊ ነበርና የሚያነብልኝ በሰርቢያ ቋንቋ ነው እኔ ግን ሰርቢያኛ ቋንቋ ብዙም አልችልም አንዳንድ ቃላቶች ውጪ And I will tell you what it said how it was presented to me it was presented in Serbian but I was hearing it in English ሰውየው በሰርቢያኛ ሲያነበው እኔ ግን የምረዳው በእንግሊዘኛ ነበር all the meaning that was conveyed to me I knew it intuitively in English even though I didn't know Serbian very well I knew a little bit but not very well certainly not enough to understand the sophistication now the first thing that St. Mary said was it's recorded on the scroll my son forgive them በሰርቢያንኛ የተጻፈው የእመቤታችን ንግግር my son forgive them ልጄ ማራቸው የሚለውን በሰርቢያንኛ ሰውየው ሲያነብ እኔ ግን የምሰማው my son forgive him ልጄ ማረልኝ ይህንን ሰው ማርልኝ የሚል ማረው የሚል በእንግሊዘኛ ነበር ማደምጠው so she intercedes with Jesus for forgiveness for the people I didn't hear them I heard him I heard her say when the monk was reading it I heard him say my son forgive him what's written is my son forgive them the Lord made it personal to me ጌታችን የተናገረው ደግሞ ቃል የተጻፈው አይ አልምራቸውም የሚል ተብሎ ሲጻፍ የተጻፈውን በሰርቢያኛ ሲያነቡ እኔ ግን የማደምጠው በእንግሊዘኛ አይ አልምረውም የሚል ነበር Jesus answer is no I will not forgive him it's written them but I heard him በዚህ ምክንያት እመቤታችን የምትለምነው ስለሌሎች ስለብዙ ሰዎች ሳይሆን በዛን ወቅት ስለኔ አማላጅነት እየጠየቀችኝ እንደሆነ ልጇን እየተማጸነችው እንዲምረኝ መሆኑን እሱም ደግሞ ገና በመጀመሪያው አልምርህም እያለ መሆኑን እና እኔ ምን ማድረግ አለብኝ የሚለውን ሐሳብ እንድረዳ ራሴንም እንዳይ ሆኖ ነበር የሚሰማኝ በዛ ሰዓት ላይ A second time St. Mary asks my son forgive him and Jesus repeats no his heart is hard I will not forgive him እንደገና ልጄ ማረው የተጻፈው ማራቸው የሚለውን በሰርቢያኛ ተነበው ካህኑ ለኔ ግን ልጄ ማረው ማርልኝ የሚለውን በእንግሊዘኛ ተሰማ ጌታችን ደግሞ አይ ልቡ ጠንካራ ነው ልቡ ከባድ ነው ስለዚህ አልምረውም
የሚል ነበር። What's written there is their hearts are hard. As in Psalm 94, they hardened their hearts in the day of tribulation. In the Psalms, the hardness of the hearts of the Israel people led God to... ይህ እንግዲህ የልብ መክበድ ማለት በእስራኤሎች ታሪክ እንደምናነበው የእስራኤሎች ልብ ከብዷልና እግዚአብሔር ሊምራቸው አልቻለም ወይም ደግሞ እግዚአብሔር እስራኤል ሕዝብ ልባቸውን ወደ ፈጣሪ አድርገዋልና እግዚአብሔር ማራቸው ወይንም ደግሞ በፈርዖን ታሪክ ፈርዖን ልቡ ጠንክሯል ከብዷልና እግዚአብሔር ተቆጣው ከሚለው ምን እንደምንረዳው ማለት ነው። Many times punished them to reject them from his covenant. And then when they confessed, he renewed the covenant with them. So this hardness of heart, he said it of Pharaoh. He said Pharaoh, his heart will harden his heart. So this words is recorded there. A third time. ደንዳና ልብ እንደማለት ነው። After he, and I heard it that Jesus said his heart is hard, and I took it personally as I was meant to. በዚህ ምክንያት በእናትና በልጁ ቃለ መለዋወጥ ለኔ መሆኑን እናቴ ስለኔ እየለመነችልኝ እያማለደችኝ መሆኑን ተረዳው። The Lord meant for me to take this personally. እና ጌታችንም ይህንን በትክክል ፐርሰናሊ ወደ ራሴ ህይወት እንድመለከት መፍቀዱን በዚህ ቃለ ምልልሳቸው ውስጥ ለኔ ተብሎ እንደተነገረኝ አድርጌ ሰማው። So I saw the great icon of Jesus Christ on the fresco on the wall, and the beauty of the Serbian pictures are so beautiful, the icons are so beautiful. And he was saying to St. Mary, I will not forgive him because his heart is hard. And I knew at this moment that there is something wrong with me. I knew I had love for St. Mary, but that's all I loved. I didn't love anything else in the world. So I thought maybe my heart is hard. That's true. Then the third time St. Mary speaks and she said, ከዛ በመጨረሻ ለሶስተኛ ጊዜ እመቤታችን ልጇን ታማልደኝ ዘንድ እንደገና ጠየቀችው። My son, for my sake, forgive him. ለሶስተኛ ጊዜ ግን ስትጠይቀው ልጄ ሆይ ለኔ ስትል for my sake እባክህን ማርልኝ አለችው። And then Jesus answers, yes, for your sake I will forgive him. ልጇም ወዳጇም መድኃኒታችን ኢየሱስ ክርስቶስ ላንቺ ስል ግን እምረዋለሁ አላት። ምሬልሻለሁ አላት። And this was said personally to me. It's written, I will forgive them. ይህ ቃለ ምልልስ በሰርቢያንኛ ለብዙዎች ተደርጎ እንደተጻፈ በሰርቢያንኛ ሰውየው ቢያነብልኝም እኔ ግን ምሰማ የነበረው ለኔ ተደርጎ በእንግሊዘኛ እንደሆነ በመንፈስ ቅዱስ ኃይል በደንብ ተረዳው ይዛለታ። It's a dialogue which is used to support the general Orthodox understanding of St. Mary as an intercessor for mankind, as someone who asks God to forgive us, and why we repeat in many of our prayers, St. Mary, pray for us. But all of this was passed to me as personal. She showed me a completely new way. She was a guide for me to a new way of life, a new way of spiritual life, a new way of monastic life. By the picture book which she brought with her, which had the photos of the monastery, and by the enthusiasm of her own experience here, this girl opened for እንግዲህ ወደዚህ ገዳም ወደ ግብጽ ሀገር በቀይ ባህር ዳርቻ ወዳለ ገዳም እንድመጣ የሆንኩበት አንድ በግብጻዊት በሆነች ምዕመን ምክርን ሰምቼ ነው። ምክንያቱም እሷ ስለ ምንኩስ በበረሃ ያሉ አባቶችን በጣም ስለምታከብር
ፒክቸር ቡክም ስለነሱ ስላላቸው ወደ አውስትራሊያ በመጣች ጊዜ እነሱን እንደነ ቅዱስ አትናቴዎስ ያሉትን የበረሃ አባቶች ታሪክ እያሳየችኝ ከሜልበርን አውስትራሊያ ወደ ግብጽ እንድመጣ አሳመነችኝ፣ ወተወተችኝ። ቦታ አንተ እኮ በዛ ቦታ ነው እያለችም ደጋግማ ትመክረኝ ነበር። አሁን ሳስበው እመቤታችን ድንግል ማርያም መሳሪያ አድርጋ የምትጠቀምባት ግብጻዊ ወጣት እንደሆነች አውቃለሁ። The possibility of a direction in monastic life which I had not thought of before, but it became a sign to me, it became a clear call to me from God that this is the way forward for you. So I told her, how can we start it? በዚህ ምክንያት እንግዲህ የዚችን ግብጻዊት ምዕመን ሴት ምክር ሰምቼ እንዴት ወደ ግብጽ ሀገር ሄጄ በበረሃ ውስጥ እንደሌሎቹ ቀደሙ አባቶቼ የምንኩስና የበትና ህይወቴን መቀጠል እንደምችል ከልጅቷ ጋር ተማከርንና I told my Serbian bishop that I had the wish to go to the ሰርቢያን በሜልበርን ያሉትን የገዳሙን አበምኔት ነገርኳቸው ሐሳቤን ወደ ግብጽ በረሃ ልሄድ መነሳቴን። And she told me that the Pope Shenouda was coming to Australia. በዚህን ባሰብኩበት ጊዜ አቡነ ሽኖዳ ከግብጽ ሀገር ገዳሙን ሊባርኩ ወደ ሜልበርን አውስትራሊያ እንደሚመጡ ሰማው። He was going to open the monastery in Melbourne, and that I could probably see him and ask him then about Egypt. ፖፕ ሽኖዳም ወደ አውስትራሊያ ሜልበርን መጣ። ይህንን አጋጣሚ ተጠቅሜ አቡነ ሽኖዳን በግብጽ ሀገር ብሕትና እንዲይዝ በምንኩስና የቀረውን እድሜን እንድኖር እንዲፈቅድልኝ ለመጠየቅ ወሰንኩ። Okay, it was just a name to me. I'd never heard of Pope Shenouda before that day. But she said to me, we can surely see him. When Pope Shenouda came, I went with her. We went to the monastery, and Pope Shenouda blessed the altar, consecrated the altar of the monastery. And then as he was passing from the church to go to the dining room to have the meal with the visitors, she pushed me forward to speak to him. And I reached out my hand to talk to him, to make his acquaintance. And many of the guards around him were frightened of me. They thought perhaps I was trying to do something funny, so they caught hold of me. But Pope Shenouda was very calm, and he said to me, what do you want? እንግዲህ ወደ ሜልበርን ወደ ሴንት ሽኖዳ ገዳም በመጣ ጊዜ አቡነ ሽኖዳን ጠየቅኳቸው። ቀርቤ ምን ትፈልጋለህ ባሉኝ ጊዜ አይ እኔ በግብጽ መጥቼ በበረሃ ለመንን ፈቅዳለሁ ብዬ ጠየቅኳቸው። I said to him, Your Grace, I would like to come to Egypt. I would like to be a monk in the desert. And then he said to me, if you have the love of God in your heart, you can be happy anywhere. እሱም በመጀመሪያ ሲመልስ በእግዚአብሔር ፍቅር በልብ ውስጥ ካለ የትም እኮ ብትሆን እኮ ደስተኛ ትሆናለህ ብሎ መለሰልኝ። These were his exact words. If you have the love of God in your heart, you can be happy anywhere. This is like a refusal to me. I thought, well, ይሄ ደግሞ ለኔ የሚያስደስተኝ የምፈልገው በልቤ ውስጥ እየተቀጣጠለ ያለውን በግብጽ ሀገር የብሕትና ህይወት ያሰብኩትን ይመቃወም ሁሉ መሰለኝ እና ደስ አላለኝም ነበር። ስለዚህ ደግሜም ጠየቅኩት። He's telling me I should be happy where I am. So I said to him, Your Holiness, I don't have it. I don't have this now in my heart. እርሱ የሚሉኝ ነገር አይነት ስሜት አሁን የለኝም። ይህ የእግዚአብሔር ፍጹም ፍቅር የሚኖረኝ እና ማሳድገው በግብጽ በበረሃ ውስጥ መጥቼ ብሕትና ህይወቴን ስቀጥል ነው ብዬ ለአቡነ ሽኖዳ ነገርኳቸው። I want to find it in Egypt, in the desert. And then he did something which he has done since once more with me, but he did something very striking. He looked at me, but not an everyday look, not an
አቡነ ሽኖዳም ባልተለመደ መልኩ አይኑን ግልጥ አድርገው በትኩረት ውስጥ ልቤን እስከሚያነቡ እስከሚመስል ድረስ አዩኝ He opened his eyes so wide as if he could see into my soul. ልቤን ነፍሴን ሁሉ የሚያነቡ ነበር የሚመስለኝ በጊዜው And he stared at me. In any other situation you would say it was rude to stare, but it was a look which was penetrating. And he looked into my heart, and after a short moment he said to me, welcome. ከዛ በኋላ በደንብ ካየኝ በኋላ በትኩረት ውስጤን ሁሉ ካዩ በኋላ you welcome እሺ ተፈቅዶልሃል የሚል ቃላቸውን ሰጡኝ So I believe that he saw in that moment when he looked into my heart he saw that there was a serious commitment to follow and so he opened the door for me to enter. He said to me welcome at the entrance of the cave of St. Anthony. አሁን እንግዲህ ያለሁት ከግብጽ ከመጣው በኋላ በቅዱስ አንቶኒ ዋሻ ነው መኖረው ይሄን በቀይ ባህር ዳርቻ ያለ ነው ይሄ እንግዲህ መቀመጫዬ ነው When I first came here እዚህ በመጀመሪያ ስመጣ day that I came here I was with two Indian priests መጀመሪያ የመጣሁት በአቡነ ሽኖዳ ፈቃድ መጀመሪያ የመጣሁት ሁለት የኦርቶዶክስ ክርስቲያን እምነት ተከታዮች የሆኑ ሁለት ህንዶች ጋር ነው ምክንያቱም እንግዲህ ወገኖች ታውቃላችሁ ያው የህንድ እምነት ኦርቶዶክስ ቤተክርስቲያን በህንድ የሚገኛል እነሱን ተከትዬ ነው የመጣሁት ይያሉ ነው These two priests were from the Indian Orthodox Church and Pope Shinoda was familiar with the head of the Indian Orthodox Church and he used to give hospitality to some Indian Orthodox priests when they visited Egypt. Pope Shinoda እንግዲህ አቡነ ሽኖዳ ያው እነኚህን እንግዶቻችንን ከህንድ የመጡ እንግዶቻችንን አብረሃቸው የተንከባከብካቸው እነኚህን ገዳሙን ዋሻዎቹን አሳዩአቸው ብለውኝ ነበር አብረሃቸው እንድመጣ የፈለጉት that I should accompany these two priests to see the monastery of St. Anthony. And then it was that two of the monks who had served an Ethiopian monk who was visiting ከነኚህ ውስጥ ከነዚህ ገዳም ውስጥ እንግዲህ በኋላ ታሪኩን ስለዚህ ዋሻ ሳጣራ ከኔ ቀደም አንድ ኢትዮጵያዊ ባህታዊ ወይም መነኩሴ እዚህ መጥቶ ጥሞና እንዲያዘ ሱባኤ እንዲያዘ ተረዳው They showed me this cave. ለአንድ አመት ያህል በዚህ ዋሻ ውስጥ አንድ ኢትዮጵያዊ ኦርቶዶክስ ባህታዊ መነኩሴ ይኖር ነበር This Ethiopian monk he came Father Musa he came here for a year. ስሙም ፋዘር ሙሳ ወይም አባ ሙሴ ይባላል For like study leave from his monastery to stay in this monastery. ይህም በአብይ ጾም ወቅት ነው And during the Great Lent of that year, it was before I came, I think 1 or 2 years before I came, perhaps 92 or 93. He came and stayed in this cave during the Great Lent. When I say he stayed in this cave, it is a natural cave, not quite as... የዛን ጊዜ እንዳሁኑ እንደምታዩት አልነበረም ይህ ዋሻ የተወሰኑ ድንጋዮችን ብቻ የኢትዮጵያዊ መነኩሴ የዋሻውን መግቢያ በር ትንሽ ድንጋዮችና እንጨት አድርጎ በዛ በዋሻ ውስጥ ሌላ ነገር ሳያደርግ በርም መስኮትም ሳይኖረው ነበር የሚጸልየው ለአመት but similar. But it was just open at the front. And this Father Musa, he put sticks and stones to cover the door of the cave, to cover the entrance. And he stayed inside for the 40 days, 50 days. You know. After that, he went to the monastery for the feast, and then he stayed in the monastery and left. But the cave remained. It remained with a dirt floor and this makeshift covering the wall of sticks and metal bars and things. So the two monks had brought him food. ይህ ባህታዊ ወይም መነኩሴ ኢትዮጵያዊ በዚህ በዋሻ ውስጥ በቆመበት በኖረበት ጊዜ ሌሎች ሁለት መነኩሴዎች በቀን አንድ ጊዜ ምግብ እያመጡለት ነበር የቆየው Each day they bring him some food. One day and one the next day.
They told me that there is a cave here. So one evening I came here at sunset. And the father who brought me here, he went for a walk and left me here. ያሬት ትክክል አባ ሙሴ ጸሊም I went inside this cave and I prayed the Jesus prayer sitting on the floor, on the sand floor of the cave. And I felt the Jesus prayer working in me as it worked by itself. And I knew እዚህ ዋሻ በመጸልይበት ጊዜ ከገባ በኋላ ስጸልይ የእግዚአብሔር መንፈስ የኢየሱስ ክርስቶስ ጸጋው በረከቱ ሲወርድብኝ ሁሌ ይሰማኛል that this was the place which I was to settle in. ይህ ቦታ ከዛ ጊዜ በኋላ በቃ የኔ ቦታ እንደሆነ ይህ ዋሻ ለኔ የታሰበ ዋሻ መሆኑን ተረዳው to start my mountain life in this place, taking the blessing of that Ethiopian father. ከኔ ቀደም የነበሩትን የኢትዮጵያዊ መነኩሴ ቡራኬ ይዤ and taking the blessing of the Jesus prayer which God gave me the night that I prayed. የእግዚአብሔርን ምስጋናና ጸሎት ይዤ እንደምቀጥል ከዚህ በኋላ አወቅኩት ወገኖቼ እንግዲህ በጣም የሚገርም ነው የአባታችን በረከታቸው ይደርብን ከሁላችሁም ጋር ይሁን የዛሬው እንግዲህ ተረካ በዚሁ አብቃር እንግዲህ እግዚአብሔር ከፈቀደ በዩቲዩብ ላይ ታገኙታላችሁ ሊንኩንም ማስቀመጥላችኋለሁ አንዳንዶቻችሁ ያያዩ ነው ሙሉ ተረካውን አንድ ፕሮግራም አውጥተ ሙሉ ተረካውን እንደውም ናሬት ብታደርግልንና ብትሰራው ይያላችሁ ነው እንግዲህ እንደዛ ከሆነ ፍላጎታችሁ እግዚአብሔር ፈቅዶ ለመስራተኛንም ያብቃን ምክንያቱም ከዚህ ትልቅ አባት በበረከት መሳተፍ ራሱ ለኛም ትልቅ ነገር ነው እንግዲህ ወደ መቋጫችን ስንሄድ ወገኖቼ እንግዲህ ይሄንን የኛና አባት ታሪክ ተሞክሮ አድርገን ዛሬ ኢትዮጵያ ገዳም በአሜሪካ ልክ እንግዲህ የሰርቢያም ወይም ደግሞ የግብጽ ቤተክርስቲያን በሌሎቹ ሀገር ሲኖራት ምን ከዛ ሊገኝ እንደሚችል አይደለም እንኳን ለኛ ለኢትዮጵያኖች አይደለም መጠለያ መጸለያ መማጸኛ ማግኘት ብቻ ሳይሆን ለኛም ለልጆቻችንም በውጭ ለሚኖሩት እሱ ብቻ ሳይሆን ኢቭን ራሱ እግዚአብሔር ሊያጠምዳቸው የሚፈልጉትን ክርስቲያኖች እንደዚሁም ኢቭን ከዓለማዊ ወደ ትልቅ ቦታ የሚወስዳቸውን ወደ ብህትና ወደ ምንኩስና የሚወስዳቸውን እንዲኛውን አባቶችን ሁሉ የሚያፈራ ቦታ ነውና እልል ብለን እውነት እግዚአብሔርን እያመሰገን እኛም ራሱ ይሄ ገዳም በሚሰራበት ጊዜ እግዚአብሔር ፈቅዶልን ከበረከቱ ተሳታፊዎች እንድንሆን በአቅማችን ሁሉ ያለንን እንድናደርግ እግዚአብሔር ለዛ እንዲያበቃን መጸለይ ነው ያለብን እና እግዚአብሔር እኛን አባታችንን ይሄን ገዳም ለመስራት የተነሱትን አባታችንን ማለት ነው በጣም እግዚአብሔር ያክብርልን ወንድማችንንም እሸቱን እግዚአብሔር በሐሳቡ ሁሉ ይቁምለት እግዚአብሔር ይርዳው እኛንም እንግዲህ ከዚህ ትልቅ ታሪክ ለመማር ልቦናችንን እግዚአብሔር ይክፈትልን ድምጽም እየተዘጋ ስለሆነ እንግዲህ የዛሬውን ፕሮግራም በዚሁ አበቃለሁ እግዚአብሔር እንግዲህ አገራችንን ህዝባችንን ከክፉ ሁሉ ይጠብቅልን የተሻለ ኢትዮጵያን የተሻለ ያምጣልን ዘመናችንን እግዚአብሔር ይባርክልን የተቸገሩ ወንድሞቻችንን እህቶቻችንን ይሄ ገዳም በሚሰራበት ጊዜ ለመጠለያ ይሁንልን እንደዚህ አይነት እንደውም ገዳም በአሜሪካ ብቻ መቆም ሳይሆን ያለበት እንደውም ቢቻል በመላው ዓለም ምክንያቱም ኢትዮጵያ በተራራ ላይ የተቀመጠች እንትነች ብርሃን የሚያበሩባት መቅረዝ ነችና ስለዚህ መቅረዝ ደግሞ በአንድ ቦታ ብቻ መቀመጥ የለበትምና ቢቻል በዓለማችን እንደዚህ በከፋበት ወቅት ለብዙዎቻችን መጠለያ ጊዜው ደርሶም ይሆናል እንደዚህ አሁን እየተደረገ ያለው ስለዚህ መጠለያ ሮጠን ማምለጫ መሸሸጊያ ጥግ የሚሆኑ ገዳሞች ቢሰሩ እንደውም መልካም ነው በአሜሪካ ብቻ ለምን ይቅር በመላው ዓለም መስፋት ያለበት ነገር ነው ኢትዮጵያ የእግዚአብሔር ሀገር መሆኗን ሃይማኖታችን ርቱዕነቱን የምናሳውቅበትና ከፍ ወደ ባለ ቦታ የሚያስቀምጠን የሚያኮራን ይሄ መንገድ ሲሆን ነው ሌላው ዝም ብሎ ከንቱ ነውና ይሄን ነገር እግዚአብሔር የበለጠ ያድርግልን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከኔም ከባለቤቴም ጋራ
ስለቆያችሁ በአይዲያ ሩም ውስጥ ሐሳባችሁን ስለሰጣችሁ በሱፐር ቻት እና በሱፐር ስቲከርም ኤሶፕ ኢትዮጵያን ስለረዳችሁ ሁላችሁንም እያመሰገን በዚሁ እንሰናበታችኋለን። በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ያቆየን። ሰላም ሁኑ። እግዚአብሔር ይስጥልን። ቸር ያገናኘን።